አራት ተኩል ደርሳለሁ የምር አዎ ያው ኬት ነው መጥቷል ኮነ ከቤት ነው ያው እሱ ማ ከቤት ነው ውጭ አይደል ጎዳና ነው መጃልኩኝ እዛ ታች ተፈር ነው በል እንደዚህ ዙሮ ምናምን በል ብዙ ጊዜ ቀርብ ያለ ሰው ነው ያረፈ በነገራችን ላይ እሱ ማርፍዷል ከዚህ ያቀለ ይመስሎ ነው አይ ስገባ ራስ እኮ ምን ታውቁኝ ነበር ድግሱ ካለቀ መጣው ምናምን ይያልኩ አላንድ ምሳሌ እኔ እንት ምደነግጥ ሰው ቢሆንስ ምናን እንደዚህ አማ ሚመጣ ሰው ምን አይነት እንደሆነ ታውቃለህ አታውቅም እኮ ግን አያ አያው ትርቆ ነገር ሄሎ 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 ብልስ ትላል ማውቃለህ ጤና ይስጥልኝ ጀምራል ወይስ ገና አይ እንትን እንዲያርጉ እኮ ነው ቫይብ ውስጥ እንድንገባ በነገራችን ላይ እኔ ናስ ጀብረኝ እንጂ አው እና ታስቆሚ ትላል በቃ በቃ መጨረሻ ላይ እንደዚህ ነው የሚሆነው እርግጠኛ ነኝ ቪዲዮአችን በቃ በቃ ደግሞና አንዴ ምናምን ነው ማይኩን እሺ እንዳዘገው ለካት ከበጠስ ዛሬ አሪፍ ለሰዓት ከ15 ደቂቃ ለሰዓት ከ13 ደቂቃ ማን ነበር እሱ ናቲ አረ ዶክተር ማሊት ዶክተር ማሊት ሶስ ካናል ተብረች ሶስ ተብረም ስኮን ለሰዓት ብቻ በነገራችን ላይ እንደዚህ ተሰብስበን ጓደኞቻ በጣም ረጅም ነው ስልክ እንትን ነው ሐሳብ ይነሳና ሐሳብ እንትን አይደለም እኛ ጋር አይቆም ሳይቋረጥ ሌላ ራስ ይቀጥላል ሐሳብ ላይ ማለት ነው ወሬ ብዙ ጊዜ እንደዛ ነው የሚሆነው የሆነ ሐሳብ ይጨምራል የሆነ ይጨምራል የተነሳው በጣም በሰዓት ሊሆን ይችላል ስለ ሰዓት ይያወራክ መጨረሻ ላይ ስለ እንትን ስለ ዳይነሰር ይያወራክ ነው ወሬውን መታገኘው ማለት ከዛ ይትጀምራክ ማለት ይጀምራው ግን በመድሩታ ስለ እንትን አንብረ እንደምና ረጅም ሰዓት ማለት እና በነገራችን ላይ ደግሞ እኔ እንትን ወዳለሁ ከሰው ጋር ማውራት እና ደግሞ ብታወሩ ደስ ይለኛል ምክንያቱም ምን ይባላል መሰለህ እድሜያችሁን አትናገሩ መሰለህ እኔ ስንት አመቴ ነው 80 ስንት ብዙ ጊዜ ተናግረናል አላቅም አይ እናንተ ማትናገሩ ሰው ችግር አለበት 27 አንተ ስንት አመቴ 27 28 በጣም መሰለኝ ነው ብቻ መጨረሻው ነው 86 ቁጥርና ደረሰበት 86 ነው 86 ኮንከ 28 በእኛ ነው በፈሪጅ ጥር ላይ አሁን ጥር ላይ ነው እንደም ያስኩት መስል ልደት ያልፈኛል ድረስቸው ማንንም አይሰውሰኝም እንኳን አይደለም ምስታታ ሶሳ ደልኝም ቶሰን አይ ቶሰን አይደለም ኮን በያቀጅበት ነው ስላል ሌላ ነገር አይደለም እንኳን ደህና መጣችሁ ጤና ይስጥልኝ ዋጓን እንኳን ደህና ቆይ ራሳችሁ ራት አስተዋውቁ አው መጀመሩን አላወቅኩም ነበር እኔ ዳግም ነኝ እኔ ብሩክ በሉ ይባላል ነው የዛሬ እንግዳችን ዮናስ መኳንት ይባላል ዮናስ መኳንት ስም ግን ዮና የንትን ስለሆነ ዮናስ መኳንት ይባላል ዮና ግዜ ላይ የቤት ተቀየሞኛል ያባቴን ስም ሳልናገር ነበር ይላል ዮናስ ይባላል ልጅ ሲስተር ካድ ኮማንድ ምን ማለት ነው ማለት ትያሉ ዮናስ መኳንት ይባላል እኔ ዳግም መኳንን ይባላል እርሱስ ብሩክ ተስፋ ይባላል አንተም ጨምርና እና ቀድም ተናገርኩኝ ብሩክ በሏል አቶ ብሩክ በሉና ያኛው ብሩክ ማን ተስፋዬ ብሩክ ተስፋዬ ብዙዎቻችሁ አታውቁትም እኔ ግን አውቀዋለሁ ያስ ሚስተረኛው ሰውዬ ናቸው እሳቸው ማክ ብዙ ያቀኛልና አንተ አታውቁም ብዙ ዲኤም ነው የሚደርስብኝ አንተ ነህ አይደለ ፕሮዲውሰሩ ራን በራስ አካውንት ማይክ እንዳትለ በእኔ አካውንትማ ማንንም ልንገራችሁ ረጅም ነው ብሩክ ነው እሺ እኔን እየተናገረ ነው ረጅም ነው ግን በጣም በሚያሳዝን ሁኔታ ከኔ በላይ መላጣ ነው ብዙ ሴቶች ኢንተረስት ላይ ይችላሉ በዚህ ነገር ግን ቢሆንም ተናዷል ከዚህ በኋላ ኦኬ ኦኬ አረለ ቆርጣዋች ነው በጣም ተጫዋች ቆርጣን እንዳጣጣ ታቃለ ከኔ በላይ መላጣ ነው ሂል ቀና በያዩት ጭንቅላት መላጣ ምንድነው ያወራው የምን መላጣ አይደለም ያለው አይ ነው ከኔ በላይ መላጣ ነው ስል ከኔ ጸጉሪ ገበያ ያለ ስለሆነ ከኔ በላይ መላጣ ነው ማለት ነው ያው ጸጉሩ ሁዋላ ኪስ ውስጥ ነው የነገርኳቸው ነው ብዙ ሰው ስለማያውቅ እንደዚህ ምንግረን ሰው ፈልግ ነበር እንትም ግለጹ ስኪን ቶኑ ደሞ ቀላ ያለ ጠቆር ያለ እንዴት ነው መልካም መርሳት ይደብብ ማለት ነው ከድምጽ አስተውቀን ከድምጽ አይ ድምጽ ባይዘው ብዙ ታቋልና አንዳንዴ ከዳግም ጋር አሱ መንገል ላይ ሲሄድ ዳግምን ሰላም ሲሉት እኔንም እንዳወቁኝ አርጌ ነው ማስቡ የምር እውለቱን ለምናገር ግን ማንንም አያቀብ አንድ ቀን ብትታይ ጥሩ አና ካልብዛ ግን አለ አለ ተዋረ በነገራችን ላይ በቁም ነገር ፈልጊያለሁ አላየሁትም ወይ አይ ስለብዝላ ፈልጊያለሁ ስታልፍ ምናምን ይታየው አዎ እንዲጎ
እንደዛ ብቻ ሳይሆን ተቀምጦ ሙላ አለ ለምን ቪዲዮ ሰርታለሁ አይተው ተፈልጎ ይገኛል ለልብ የሚነካ ነው እሺ ግን ትንሽ ወደ ኋላ ቢፈልጉ እኮ ይገኝ ነበር ለማንኛውም ወደ መላጣ አይደል የሚገርም ጸጉር ነው ጸጉሩ ራሱ ያስቀናል እና በጣም አንኩን ወርደብል ያረጋችሁ እንደይ መስሎኝ ነበር እኔ ራሱ ደንግጬ ነበር ፈረንጅ ፈረንጅ ብዬ ነበር ተላ ዳግም ይሆን መጀመር ፈልጋለሁ ወደ ጉዳዩ ላስገባ በነገራችን ለመጀመሪያ አንተ ማጨናን ቃሪፉ ፓርት እሱ ነው ከዛ በኋላ በቃ ኮንፈርታብል ይሆናል ወደ ወዲቻው አንድ ሰዓት ያንተ በነገራችን ሰዎች ይሄን ይፈልጉታል ብዬ አስባለሁ ስለማይታየው ሰው የሚያወራላችሁ ሰው ይፈልጋሉና ዛሬ አሁን እንትንሽ አንድ ኢንፎርሜሽን ስለታችኋል የሚቀጥለው ዙር ላይ ከዛ በጣም በጉ እሺ እየሰፋ ይላል ለማን የሆነ ሐሳብ ሊናገር ነበር አሁን ትልቁ ጥያቄ ስልክን አንዲ እንዴ ታቋርጣል ከባድ ሰው ነው ይቀልዳል እሺ እሺ በርክ ፈትልኝ ምናምን ያዛብኝ እሺ እኔ ደርሽ ይመጣል ችግር የለው ጉጭ እሺ እንዴት ነው የሚደረገው እዚህ ጋር አሁን እዚህ ስማይ ቆይቆራ እናስገባው እኛ እናራ እኛ እንቀጥለው አንኝ እንቀጥለው እሺ እንዴስ ዛሬ የሚገርም ጋስት ይዘን እየመጣ ነው አ የሚያቁ ይኖራሉ በደንብ በጣም ብዙ ሰዎች የት ላይ ነው ሊያቁ የሚችሉት የሚያቁ ሰዎች በጣም ብዙ ቦታ መንገድ ላይ ሳውድ ለድል ምናም ከሱጪ እኛ ምን እናቃለን እዛ አንዳንድ ሰዎች በቲክቶክ አንዳንድ ሰዎች ደግሞ አርት ላይ ያቁኛል አንዳንድ ሰዎች ደግሞ ኤሌክትሮኒክስ ጥገና ላይ ያቁኛል በጣም ብዙ ቦታ ተታወቃሉ ላፕቶፕን ሰራልኛለህ ችግር የለም ትከፍላለህ ሂሳብ እስከ ተሳሳባችሁ ችግር የለም ትከፍላለህ ሰራላለሁ ተሳሳባለህ እዛ ዲት ያቁኛል ደብረ ብርሃን ዩኒቨርሲቲ ያቁኛሉ ኦኬ አርት ስኩል የሚያቆኛሉ ተፈሪ መኮንን የሚያቆኛሉ ለሳቡሉ በዚህ ሁሉ በዚህ ቸርም ይሄሉሉ ቤት ሁለት ዩኒቨርሲቲ አንድ ቴክኒክና ሙያ ብዙ ያቀኛል ቴክኒክና ሙያ ሙስታ አገብቻለሁ ግን አንድም ወረቀት የለኝም በሚያዙ ሁኔታ ለምን አልተመቸ ያቋረጥ ይወጣ ብጨርሶም የጨረስኩትም ወረቀት የለኝም ሳስፈልግ ወረቀት አልፈልግም ትርጉም የለውም ወረቀቱ ለውቀቱን ይገባው ማለት ለውቀቱ ሳይሆን እኔ እንጃ ልውቻ ለሆነ ነገር ገብቼ ነበር ገብቼ ወጥቻለሁ ምን ነበር ያወራችሁት ምን ያበለ አይ ቲንክ ዮናስ ለራሱ የነገረ ነበር የት ነው ያቆም ከዛ የት ነው ምናቀ የት ነው ምታቁኝ ከሱ በፊት ግን አንድ ጥያቄ ብትመልሱልኝ አሪፍ ለብሬ ይጥራክ አይዲዮሎጂዎች በጣም ደስ ይላሉ ንግግሮች ደስ ይላሉ ሰውን ትንሽ በቃ እንትን ታደርጋለህ ታወዛግባለህ አይኛ ጥያቄ የሚጠይቅ ሰው ደስ ይለኝ። እኔ ፐርሰናሊ ጥያቄ የሚጠይቅ ሰው ደስ ይለኝ። እና ማን እንትኑ ነው ያመጣው? ዮናስ እንጥራው ማለት ነው ሚሊዮን አሳታግ እኔ ነኝ እሱ አንተ ነህ ያመጣው? ሌላ ከለኝ እሱ ነው መጀመሪያ ቲክቶክ ላይ። እሺ አመሰግናለሁ ስለጠራኝ። አመሰግናለሁ። ሰው ለምን ይጠራል? አይስ ብዙ ጊዜ በአንድ ሜድባቸው ፎቶዎች የሆነ ቦታ ስትሄድ ያው በመክንያት ነው ትሄዱና እናንተ ስትጠሩኝ ለምን እንደጠራችሁ ይመስላልልኝ። አይ አብዛኛው ሰው ምን መሰለ እንደውም እኛ ጋር ቴክስት ምናልም የሚያርጉ አቅርቡን የሚሉ ሰዎች አሉ። ግን ምንም ቫልዩ አድ ያረጋሉ ብለን ስለማናስብ አብዛኞቹን እንትን አይደለም አንዳንዶቹንም ደግሞ አምጥተን ምን ባይ ዘው የከሰረ ኤፒሶድ ምናምን አለ ከሰረ ማለት ምናልባት ትክክለኛ ቃል ላይ ያልታየ ሰው እዚ መጥቶ ምናምን ከዛ ካየነው በኋላ ምንም በቃ ወለ ደና ነገር ስለሌለው ብለ ያልጫናችሁት ነው እናንተ? አዎ ተቀርጾ ምናምን የቀሩ ኤፒሶዶች አሉና እንደዛም ሀፕን ያረጋልል እና አንተን ይጥራል እንዴ? እንዲጣል ይችላል ያት አይ ያሰራራ ድመላጣስ ቀድመላጣስ ለጥለው ነው ጣለው ችግር የለም እኔ ደግሞ እንደጣላችሁት እጥላቸዋለሁ እንድታያያሉ እና እንዲ ያስፈራራሉ ከኔ ጋር ጦርነት ማድረግ ከባድ ስለራስ ማውራት ትፈልጋለህ ትንሽ ሰለብሪቲ እንደሆንክም በነገራቸው እኛ አናቀም ሰለብሪቲ ነው ብሩክ ዝም ብለው ነው ውሸታቸው ነው እኔ አንድ ተራ የሰፈር ጎረምሳ አውደልታይ ነኝ ምንም ለማንኛውም ሰው ግን ያው ብዙ ሰው እየሰማችሁ ነው እኩል እየሰማችሁ ነው ሌሎች ሰለብሪቲ እንኳን ሰማችሁ ለማንኛውም ያንዴ ተፈራው ለይ ነኝ ብዙ ሰው ሊያቀኝ ይችላል ስላችሁ ያው ቲቪ ላይ ምናን አይቶ አይደለም ሰው የሚያቀኝ
ኤሌክትሮኒክስ ተጠግን ሊያቀኝ ይችላል ምናልባት በስል ምናምን ቅርጽ የሚያቀኝ ሊሉ ይችላል ወይ ኤሌክትሮኒክስ ተጠግናለ ተጠግን ነበር አሁንም ተጣለኝ ቤቴ ይሰራለሁ ለ ለህዝብ አልሰራ ኦ በፊት ለሶት ሰራ ነበር አዎ አንዴ ሱቅ ነበር አንድ ሁለት ሶስት ሱቅ ነበር ሬዲዮ ምናምን ነው የምሰራው አይደለም ላፕቶፕ ስልክ ምናምን ቴሌቪዥን ካሜራ ካሜራ ብዙ አልሰራ እንዳታምጡብኝ ካሜራ ካንዴ ታም ካስቸግረኝ በኋላ ትችዋል ኤሌክትሮኒክስ ሰራ ነበር ኤሌክትሮኒክስ ላይ ጎበዝ ነበርኩኝ ላፕቶፕን ሰራላለሁ ብለኛል አዎ ተከፍላልም ብያለሁ እሱ እንዳደረግ እንተሳሰባለም ብያለሁ ወደ ስራ ልግባ ነው ችግሩ ምንድን ነው አይሱ ምናምን አረ ዲያግኖስቲክ አምጣ ከዚች ጋር ንፍታት እስቲ አይዛትናና እስቲ ቼክ ላርጋት ለማንኛውም ብዙ ሰው በዛ ላይ ይችላል እና ቲክቶክ ላይ ነው ያደረችኝ እናንተ ቲክቶክ ላይ ነው እና ቲክቶክ ላይ ብዙ ሰው አያቀኝም ምናልባት እንጃ ብዙ ሰው ስንት ሰው እንደሆነ ስለማል ቲክቶክ ላይ ፎሎወር ነው ያለ 4000 ምናምን ነው እንዴት 4000 ቁጣም ብዙ ሰው ነው 4000 በጣም ትንሽ ሰው ነው እና አያው አሁን ከሌላው ሰው ጋር ስታስተያዩ ነው እንጂ 4000 ትልቅ ቁጥር ነው 4000 ሰው ብዙ እንደሆነ እንዴት ላስረዳ መሰለኝ የሆነ መጻፍ ያነበብኩ ድሮ ሰውየው ከጎጃም ምናምን ወደዚህ ሲላክ አንድ መኪና ነው የሚመጣው በሶስት ወር አንዴ ምናምን ከዛ በመኪናው እዚህ ልኩትና ያቆቱ ቤት እዚህ አለ ከዛ እንትኑ ጋር ወረድና የጋሽንተና ቤት በል ተብሎ አዲስ አበባ መጥቶ ይሄዳል እና ምን ያህል ትንሽ ሰው እንደሆነ አስቦ ያሰው እና አንተ 4000 ሰው ማለት ያንድ መንደር ሰው ሊሆን ይችላል አመሰግናለሁ እንደዚህ ብለ በጣም ብዙ ሰው ያቃል ልትለኝ ስለሞከር የሰፈር አውደልዳይ ነኝ የውሬል ሰፈር አውደልዳይ ነኝ ያ ብዙ ሰው ያቀኛል ውሬል ላይ በተለይ ምን ነገሩ ብዙ ሰው አይገርምም ሰፈር ላይ ብዙ ሰው ያቀኝ ይችላል አትወጣም ከቤት ነው እኔ ወጣለሁ ምናምን ወንድሞቼ በጣም ይተዋወቃሉና ካወቁኝ ራሱ አንተ የያሬድ ወንድም ያላደረው ወንድም አይደል እንዴ ምናምን ነው ባዶ እንጂ በስም ያላደረው ብዙ ሰው ባቶና ሳትተውቅ ያዝናል በጣም ብዙ የለፈውት እኔ ነኝ በጣም ብዙ ይጣርኩት በቴሌቪዥን የታየሁት እኔ ነኝ የሚታወቁት እሱ በጊዜ ደግሞ አንተን ይመጣልልን ያስፈራናል አለመታወቅ መታወቅ ያስፈራል በነገራችን ላይ በጣም እንግዲህ ነው ለምሳሌ የሆነ ከኢንተርቪው በኋላ የነበረኝ ጊዜ መንገድ ላይ ሰው ያቃል እና ትደነግጣል መደንገጥ ብቻ አይደለም ሁሉ ምናምን እንትን ምናምን አይደል እንዴ ምናምን ሲል እንዴ እንዲሳውቅ ከዛው አይደለም ከዛ በኋላ ለካ ሌላም ሁሉም ሰው እንደሚያይክ ምናምን ስታስብ ትፈራል እና ምንድነው የሚያስፈራል ምንም አያስፈራኝ ሆኖ ለምናገር ግን እኔ በጣም እንትን የሆነ ህይወት አይደለም ነው የተረጋጋ ህይወት አይደለም ነውና የተረጋጋ ህይወትና በጣም ተከታታይ ያለው ህይወት ስትኖር ሰው ድንገት ነው የምትሄድበት የሆነ ሰው ጋር እና እንዲያቅ ካትፋል ፈልግም እና ካወቀኝ አረ ነው ካወቀኝ ቀላል ምሳሌ ይሰጣል ካወቀኝ ያቃ ምን እንደው ካላወቀኝ ግን የፈለኩትን መሆን ይችላል እና አሁን ምሳሌ የጀርባ ታሪክን ካላወቀና ምን እንደሆንኩ ካላወቀ ታከብረኛለህ ወይ ትፈራኛለህ ወይ አታከብረኝም የሆነ ነገር አለክ ምራስ የምሰጠው ግን ካወቀኝ እንትን አረ እንዴ ምን አንተላ አንዴ ምን ሆነ መሰልክ እንትን አረጋለሁ በጣም ችግር ፈልጌ ችግር ፈጥሮ ይዝናናል ችግር መፍጠር ነው የሚመስለው ለብሰው እንትን አንድ ቪዲዮ ሰርቼ ነበር አይታችሁት ከሆነ የሰራተኛና ሰራ አገናኝ ምናምን ይባል እና በጣም ብዙ ልጆች እንደዛ ሲበሉ አቃሉ አሁን ይሄን ቪዲዮ ሲያዩ ካዩት ልጆቹ ራሱ ይናደዳሉ ምን እንዳርኳቸው ነገር ከዛ ፊት ለኮንቴክስት ቪዲዮ ስለም እንደሆነ ብትነግረኝ አዎ ቪዲዮ ላላዩት ሰዎች አላላዩ ሰዎች ቪዲዮ ሰራተኛና ገነኝ በህጋዊ መንገድ እንዴት ከኪስ ውስጥ ብር እንዴት የሚሰርቁ ነው እና ሌቦች እንደሆኑ ነው ያቃሉና እሱን የሚያስረዳ ቪዲዮ ነው የሰራው ቲክቶክ ላይ የለቀቁት ቪዲዮውን ሰው አይቶታል መሰለኝ እና ሄርኩኝ ምናምን ስራ ፈልጋለሁ እና አቋጭ አላማዬ ስራ መፈልግ ምናምን አረደ እንትና ችግር እንደሆነ አቃለሁ ግን ማረጋገጥ አለብኝ ከመናገር በፊት እና ከዚህ በፊት ለአንድ ጓደኛዬ 9000 ብር ምናምን 900 ብር ተቀበለው ወልሙስ በጻብ ነው የተቀበለው ሰው ይሁን ብሩ ያው እኔ በእንትን አምናለሁ በጣም ቫይለንስ ነኝ በጻብ አምናለሁ ስለዚህ በርግጠኝነት አሁን የፈለገ ነገር ብታረጉኝ አልከስም ወደ ጻብ ነው አይ ነው አወራረዳለሁ ምንም መሆን ያለበት እሱ ነው ፍትህ የሌለበት ቦታ ስለሆነ እየኖርክ ያለው ፍትህ ራስህ አግሬሲቭ መሆን ይችላል በየትኛውም ታምር ይፈጣል መብት እጅ ውስጥ ነው ያለው መብት አይ ይቀርቃላችሁ ይቀራል አይቀጥል ይቀጥል ይቀርቃላችሁ ይቀራል ግን መብትህን ማንንም ሰው እንዲያስከብርልህ የሆነ ተጠበቂ ለበ ፖሊስ ጣቢያ ሄደ ምናምን ከሰ ምናምን
ያለፍኩባቸው ነገሮች ስላሉ አንብ ብዙ የደረሰብኝ ነገር ስላለ ትምላል ከዛ በኋላ እንደዚህ ይገሉኛል እንጂ ሞታለሁ እንጂ ራሴን ይማወራርላት ይሳቢን ትላልና ስለማቀው ከሰውየው ጋር በጸቡ ስንገባ ሲያየን በቃ በቀላሉ ማይፋታ እንደሆነ ሲያቅ ብሩን ሰጠ ማለት እና ግን አሁን አሰራራቸው ለማወቅና ለመናገር ይርኩኝ ማለት ነው ያን ቪዲዮን ከመስራት በፊት ይርኩኝ ስራ ፈልጋለሁ አልኳቸው ማን ስራ ነው ፈልጉ ምን አናውቂ እንዴ ይፈልጋሉ የተማርክበት ምናምና እኔ ደግሞ የተማርኩበት ምንም ወረቀት የለኝም ብዙ ነገር በማር ግን ስለዚህ መንጃ ፍቃድ ስላለኝ ሹፌር ነው ፈልጓቸው አልኳቸውና አለ ምናምን አለኝ አንድ አራት ምናምን አለ በቃ እንትን ላለ ምናምን ያው ለሌላ ሰው እንደያዝ ምናምን 100 ብር መክፈል አለብኝ ምናምን አለኝ 100 ብር ሰጠውትና ከዛ ቀጣይ 600 ብር መከፍሉና 500 ብር ጨመርኩላቸውና ወረቀት ሰጡኝ እና የሆነ ድርጅት ምናምን ፈልጋግኝው ተባልኩኝ ፈለኩ የተባለ ቦታ ላይ ድርጅቱ የለም ማለት ነው ጭራሽ ኤግዚስት አያርግ ሁሉንም ሰው እንደዚህ ነው የሚያርጉት ግን እኔ ማወቅ ፈልጋለሁ ራስ እና ሄድኩኝ አይደለም ያ የተባለው ድርጅት ፈልግ ያገኙት የሚገርም ነገር የተነገረኝ እንደተችት የተላኩት ቦሌ ያገኙት እዚህ እንትን አከባቢ ሰንጋተራ አከባቢ ቦሌ ነው አለ ተብሎ የተላኩት እና ግን ድርጅቱ በዛ የሚጠራ ስም ድርጅት ያለው ድርጅት ሆቴል ሰንጋተራ ነው ያለው እና ሰንጋተራ ይጂ በስነ ስርዓት ሲትዩን ጠብቄ ምናምን አናገርኳት እኛ እንደዚህ አይነት ነገር ሰው አላክን ምናምን አለች ማለት አቃለውና ደወልኩላ ስደውላ ስለት ነው የሚሆነው ምናም ምናም በቃ ችግር ምናም ምናም ነው ዘጉት ማለት ስለው ላጥብዬ ይርኩ ይመነጋቱ ብሪና አረል ሌላ ቦታ ነው ምንድልክ ምናለኝ አቃለው ምን ስራጁ እንደሆነ አሁን ሌላ ቀጥታ ሹፌር ያለበት ካለ ላከኛልኩስ ቀጥታ ሹፌር ምትካል ካለበለዚያ ግን እዛኛው ወርደሽ ይስመጣ እዚኛው ቤት ጦርነት ነው የሚነሳው አረልም ግን ሞተር መንዳት ትችላለህ እኔ ምን አቀበኝ እንዴ ሞተር መንዳት ነው ሹፌር ብለህ ይደማር ከዛ ጋባኝ እንትን እንዴት ነው ሰላ አሰራራቸው ስካም ሲሰራ በጣም ፕሮፌሽናል ነው ቻለብ ካለብለዛ ቢዝነስ ይበላሻል ዴስክ ላይ የሚቀመጡ ሁለት ሴቶች አሉ ከዛ አንድ ወጠምሻይ ነው ግብዳ እዛ የሚቀመጥ ማለት ነው በፈነዳ ያውጣጣላል ያ ግብዳው ማለት ካለዛ ምን እንደሚያደርግ ታቃለ ያ ግብዳው ቆይ እኔ ላል ነገርሽ እና ምንድነው ሰው እንዳታበላሽ እዛ የሚከፍለው ሰው እንዳታበላሽ ይዞክ ይወጣና ከውጭ ትደራደራለ ማለት በቃ ነገ እንደዚህ ይደረግላል ችግር የለም ምን ያጣራሉ ምናምን ነገር ይላል ማለት እሱም ስለማቀ ነኔ ማርኩ መስሪ ሳይው ግብዳር ነው ልጅና አልችሉ አቀምን ታቃለ ስለዚህ ብልጥ መመቻል አለብን እኔ ምንም ነገር አለ ማርኩት ውል ትፈርም ማለት ታቃለ ውል ትፈርምና ውሉ ላይ 30 ቀን ከ30 ቀን በኋላ ነው ብርም ይመለስል እና 30 ቀን ሙላት አለበት ብር እንዲመለስል እና ስዋን ስለማቀት 30 ቀን ግን እዛ ቢሮ ላይ መገኘት ይችላል ነፍታል ስለዚህ ስለዚህ 30 ቀን የሚመጣን ሰው መመለስ ይችላል ሌቦች ናቸው እያልኩ አይ መብት የምታስከብረው በእንደዚህ ነው ግን በጉልበት አይደለም በቃ አሁን ምንም ሊያርገኝ አይችልም ምንም እና እንደዛ አረክ እንዴ አልኩት እንቀጩን ነገርኩት በቃ ግን አሁን እንደራደር አልኩት አሁን ብሬን ሰጡኛላችሁ አይ ብሬን ካልሰጣችሁኝ ግን 30 ነው ምንም ስራ ፈትነኝ ጧት እየመጣው ቢሮአችሁ ላይ ቁጭ ብዬ ሌቦች ናቸው ስለዚህ ማንም ብሬ ከፍሎም ስለዚህ ያው እንትኑ ሪስኩ በጣም ከፍተኛ ነው ለነሱ አይ ብሬን ቆጥሮ ሰጠኝ ማለት በነገራችን ላይ እንደዚህ ያረኩት አንድ ቦታ አይደለም እንዴ ብዙ ቦታ ነው እንደዚህ ያረኩ ኦልሞስት ካይሉት እስከ መገናኛ ያሉት ጥቅላል ያቆያል እንደዚህ አርገቻለሁ ምን እግጠኛ የምትሆነው እንደዛ ስታርገው ቆይ ግን አክቹሊ ስራ የሚያገኙ ሰዎች ይሉ አለ አሁን ለምሳሌ ኢትዮጵያ ውስጥ ቴሌግራም ላይ ምናምን ነው በነገራችን ላይ እንትን የሚሉት እና ቴሌግራም ላይ ገብተህ ካሁን ቼክ ብታረገው ምናምን ጆብ ምናምን ይያሉ በቀን የሚወጣው ስራ ብታዩ ኢትዮጵያ ውስጥ ስራት ይኖራል የሁሉ ስራ ከኖር በነገራችን ላይ ያስጨነቀኝ ነበር እሱ አንድ ሰው ነው የሆነ ካርት ጋር የሚገናኝ ስራ ላከልኝ እና እኔ ቴሌግራም ላይ አላቀም ነበር እንደዚህ እንደ ስከፍተው በጣም ብዙ ስራ አለ እንዴ ይሄ ሁሉ ስራ ካለ ይሄ ሁሉ ስራ አጥ እንዴት ኖረ ካለዛ የሆነ ችግር አለ ወይ ሰው የሚለቁ ሰዎች ሌቦች ናቸው ከዛ ሰው የሰራ ፍላጎት የለውም ለመስራት ፍላጎት የለውም ስለዚህ ብሌም ከማድረግ በፊት ያው የሆነ ነገር በነገራችን ላይ ብዙ ቪዲዮ ሰራለሁ ብዬ ነበር ግን ቪዲዮ ካሜራ እየቀረጽኳቸው ምናምን ኢንቨስቲጌቲቭ ጆርናሊዝም ነው አዎ ምን ሆነ መሰለክ ልለቀው እችላለሁ ማንም ሰው ሊያዩ ይችላል ከዛ በኋላ ግን እነዚህ ሰዎች ምናልባት እንደዚህ አይነት ነገር ውስጥ ተገባ ወን ብለክ አይደለም ተገው ያው ልክ እንደኛ ተምረው ምናምን ስራተው ስራ ፈጥረው ይሄም ስራ ፈጠራ ነገር ግን ማለት ነው ለሰዎቹ ላሁን ለምሳሌ ለዛ ለሚሄደው ሰው ይብነግረው ቀጥታ ካመነክ አይብል ሰው ይሁን ከሌ ሌባ ነው ለምን ትላል ወረዳይ አትይም እንትና በዛ ላይ ደግሞ ሪስኩ ይበዛል ላሁን ለምሳሌ ሰዎቹ ቢታወቁ ፐርሰናል ሊጣሉኝ ይችላል አ አሁንም ራሱ አለ ድርጅቶቹ አለ መጣላቱ ይገርማል አይ
እንትን እንቅጩን ልንገራችሁ በቃ ቦታውን ሰው ያቋል ከ22 እስከ መገናኛ ድረስ ነው ቼክ አድርጌያለሁ ከዛ በኋላ ደግሞ እንትን አካባቢ አለ ላፍ ጀሙ አካባቢ ማለ የነሱ በሰብ ናቸው የሚመስሉት ይታወቃሉ ሁሉር ሰው አረባክ እና የኔን መታየው ሰዎች ሄዳችሁ መበላት ትችላላችሁ መፍታችሁ ነው ነገር ግን ሌውሽ ናቸው ስራ ላይ ያገናኙዋችሁ ይችላሉ ብዙ ጊዜ ሬር ነው ግን አዎ ለምሳሌ እኔ ከማቃቸው 6 7 ሰዎች ውስጥ አንዳቸው ስራ ላገኙም እኔ ከመቆርቋቸው ቤቶች ውስጥ አንዳቸውም ትክክለኛው ታላቁኝ ብራቸው ተበልቶ ይቀራል ማለት ነው በጣም እንት ነው እንዴት ነው ስለዚህ በጣም የብልጠት ስራ ነው አንተ ከፍላል ብሩ የከፈልከው ብር 30 ቀን ነው የሚለው እና 30 አንደኛው ቀን ላይ በመጣ ይከፍሉ በህጉ መሰረት ስለዚህ 30 ቀን ላይ መምጣት 30 የስራ ቀናት ነው የሚለው ቀዳሚ ነው ላይ ቁጥር ስለዚህ ቁጣጥሩ ራሱ የሆነ ሲስተም አለው አንተ ውል ፈርማል ውል ፈርማል እና እንትን አይደለም አሁን ለምሳሌ አንተ 30 ቀን እንዴት ትቆጥራለህ የራስህ ህይወት አለኩ ተረዳ ለ500 ብር አ ለ500 ብር 30 ቀን ትቆጥራለህ ቀና ያለሽም ቁጥራስ ወይ ትረሷል ወይ አስተውዘ ራሱ ብትል ያው ይሰጣል ቀንሶ ነው የሚሰጠው በነገራችን ላይ ከዛ ላይ 100 ብር ምናምን አለ ቀንስ ለምን ለፈለጉበት ያሰረቀው ምርጫ አሁን ለምሳሌ ምርጫ ከሌለክ እኔ አውጥቶክ ህግን አው ፈርማል ምናምን ለምሳሌ ስራ አተ ለምን 100 ብሩን ትቆጣታለችሁ ብለ ማጀመሪያ ተጨቃጨቅኩ ግን ስራ ካገኘ ስራ አገኛለሁ ለነም ታስብ ቤት መዋልደው በጣም ከባድ ነው ስትገባ ስትወጣ ምናምን ያው ስራ ፈትናችሁ ታቀላችሁ አሁን ስራ ፈትናችሁ አይደላችሁ ማለት አይደለም ለጊዜው ለጊዜው አይደላችሁ ስለዚህ አታቁት ስራ ፈትስኑ እናቀር አይሆነን እናቃል ወለም እናቀዋል በተለይ ዩኒቨርሲቲ ውስጥ ምን ስራ ፈትለት ነው ዩኒቨርሲቲ ስራ ፈትስኑ ነው አዎ በተለይ ዘገር ስፔሻሊ ክረምት ላይ ደግሞ እንደዛ ነው አይ ለስራ ለመፍታት ያበረታታል ስራ ፈትለት አይ ለዛሬ እንደደብረ ብራን የተመደብኩ ሰዓት ቀዳሚ ነው እዚህ ነበር ሙሉና ሰፈር ቦዘኔ ነው መስሉ ቀዳሚ ነው ጻይ ሞቃሉ በሽማግሌ ጻይ ሞቃሉ ድንጋይ አለች ወጥቼ ጻይ ሞቃሉና እዛ ጋር ሁሉ ቀዳሚ ነው ያገኘኛ አንተ ትምርት የለም አንተ ልጅ ብላ አይ መጥቼ እኮ ነው ምናምን ማለት አንተ ደብረ ብራን አይደልና ሰው ቀድሞ አምኗል ተባርባል ተባርባል ሳልባረ ግን ትምርት ይቀየርኩኝ ከዛው ልት ገባ ደብረብራ አርት ስኩል ኦኬ እዚህ አዲስ አበባ ዩኒቨርሲቲ ኦኬ አለ ፈለገ ሰላም ምናምን ነው የሚባለው መሰለኝ በትክክለኛ ስሙ ሲጠራ እዛ ገባው እዛም ከግዜር ጋር አንድ አመት ከቆየና ጸባይ በጣም ኃይለኛ ስሙ ተኮሱን በኩራት በዩቲ ከማረግ ከምኮራባቸው ነገር አሁንም ደግሞ አለው አርት ስኩል በመውጣት ደስተኛ ነኝ በጣም ደስ ያቀኛልና እዛ ግን ለምን ይጣው አሁን ደስተኛ ነኝ እግዚአብሔር የተመሰገነ ለምን ይጣው ወለዱ ለምናገር አባሮይ ነው ማለት ይችላል አረ ሪፍሬዝ አርጉት ማለት ማለት ይችላል ከደብረ ብርሃን ያልተባረረ ከዳ ኖ ወይ ከዛ ማለት ተባረርኩ ብለ ግን ያረጉብኝ ነገር ሂሩጣ ብለው እንደው ሻብ ያባሩኝ ይቀለኝ ነበር ምን ተደረገ ነከሊ እንት ነው የአዲስ አበባ ዩኒቨርሲቲ አዲስ የደብረ ብርሃን ዩኒቨርሲቲ ብዙ እንት አላውቅም አዲስ አበባ ዩኒቨርሲቲ ግን በጣም መጥፎ ግቢ በጣም መጥፎ ግቢ ማለት ሊትራሪ ያ በነገራ በጣም ፖለቲካ ግቢ የፖለቲካ ፖለቲካ ነው የግቢ አር ነው የግቢ ፖለቲካ ነው እኛ የገባን ሰዓት በጣም ከባድ ነበር በዛ ላይ ደግሞ ድሬድ ነበርኩኝና ድሬድ የሚጠላ ሰው ነበር አስተማሪ እና ጠላኝ በቃ እኔ ደግሞ ከጠላኝ አፌ አንተ ላይ በረታል ለተናገርኩት የሚገባኝ ነገር ወይ የት ነው ድሬድ የሚጠላ አስተማሪ ያለው አርት ስኩል ላይ ድሬድ የሚጠላ ሰው ነበር አስተማሪ አርት ስኩል ደግሞ ሞር ኮመን ይመስለኛል ድሬድ ምናምን በነገራችን ላይ በጣም ኮመን አይደለም አስተማሪዎች አሉ ድሬድ ያኔ ነበር አሁን እኮ ብዙ ሰው አቀኝም አርት ስኩል ዝም ብዬ ነው በደፈደፈው አርት ስኩል ሰው ያገኛል ስንት አመት ወደ ቆጣ ለምታቆኝ ቆይ አመት ምረት ማስላት ይከብድ ይችላል አንድ አራት አምስት አመት ትንሽ አመት ምን አላጠይቆ አባመተ ምረት ድሮይና ለዛን ለታመት አዎ በጣም ፈጣን ነው ህይወታችን እንዴ ከዛው ካርስ ስኩል ቆጠው በኋላ በጣም በህይወቴ ውስጥ በጣም ብዙ ነገር ተፈጠረ እንትና አሁን እንደውም ተፈጥሮ ማስገደደኝ ታመምኩ ምናምን አላን እና እንትን ህመም ምናምን አይዞ ከዛ አገሪቷ ማስገደደኝ አላዩትም ባይ ዘ ዌይ እስካሁን አሁን ገና ማይቴል ታሱ ትርጉሙ ይተንተንል አይ አይ በጭራሽ እኔና ነቃሼም እየረሳው እርሳው ባክ ካሳውስከው እኔ እና ሱቻን ምን ነው ትርጉም ስንት አመት ላይ ተነከስኩ አርስኩል ያለው ላይ ተነከስኩ ጓደኛ ነኝ ሰራ አው ጓደኛ ይሰራ ዋ ለዛ ነው አንት ልትል ያልፈልግ በጣም ቲክቶክ ላይ ካነሳችሁ ሐሳቦች አንድ ሐሳብን ከያዘው እኛ ባሮችን
እና ይሄንንም እንትን ቢል ካለ ራሱ ማጥፋት ይችላል። አንተም እና እኔም እና ደግሞ ይሄንን የምታዩት ሰዎች ተቀላልዳ ባሪዎች ናችሁ። ይሄ የማይታበል የማይሻር ቃል ለምዱ ባሪያል እኔ ቆኔ አይደለም ያልኩት በነገራችን ላይ እኔ ሳሉን ያልኩት ራሱ የምንድነው ስሙ ያ አንተ ቶሱ ላይ ከመድረሳችን በፊት ተማብራራችሁ ባሪያ ምን ማለት ነው ለእናንተ? እሱም ከዚህ ያለው እዛ ነው ከነጻነትን ጀምር በያስብ የነበረው ንጻነት ምንድነው? ያ እኮ መጀመሪያ እንትን ያረግን ምንድነው መንገድ ያስቀምጥ ከዛ በኋላ ወደ ሐሳቦቹ ይላል። ለምሳሌ ስለ ንጻነት ነው ንጻነት ባርነት ጋር የተያያዘ ነው የምትቀመው ካላሉ ጥያቄ እሱ ነው። ባርነት ምን ማለት ነው እናንተ የሚገባችሁ ለምን ቃል ንጻነትን ማጣት? ኤግዛክትሊ ከዛ ንጻነትን ማጣት ከዛ ንጻነት ምንድነው? ነጻነት ማለት አንድ ሰው እንድታብራራው እንጂ በሆነ ቃል እንድትገልጹ አይደለም። ኦኬ ሶ ነጻነት ማለት አንድ ሰው በፈለገው መልኩ ማሰብ ማረግ መሆን ሲችል ሌላን ሰው በማይነካ መልኩ ሐሳብ ላይ ብቻ ነው ሐሳብ ነጻነት ሐሳብ ላይም ተግባር ላይም አኗኗር ላይም አኳኋን ላይም ሁሉም ነገር ላይ ስለዚህ ሌላን ሰው በማይጋፋ መልኩ ማለት ነው። እሱማ መብት ነው ሌላን ሰው በማይጋፋ መልኩ ምታረጋው ያንተ መብት ነው። አዎ ነጻነት አይ አንተ ነው መግደል ነጻነት የለኝም ለምሳሌ አለ የለኝ አለ መብት ነው የሌለ እንጂ ነጻነቱ አለ የለኝ እንደዛ ብዬ ነው። እሱ ያማረኛ የትርጓሜ እንትን ስለሆነ እሱን ተውሽ ያን እሱ ላይ ለምን ጊዜ እናጠፋለን? እሺ አሁን ጥያቄ ጥያቄ ምን መሰለ አንደኛ ወደ ኋላ ሄደ ታሪክን መረዳት ሌላ ምንም አያስፈልግም። ያንተም ባርነት ለማረጋገጥ ተመለስ ወደዋል መንገራችን ላይ ያው ለምሳሌ እኛ ቀን ግዛት አልተገዛንም እናምና የሚለውን ተው አልተገዛንም አባቶቻችን ባሪያው ነው አልሞት እንደዚህ ፈለገ ታምር ፈጠር ከአያቶቻችን ወደዛ ስንሄድ ባርነት የሚባለው ታሪክ የለም። ነገር ግን ቀላል ነገር ነው ለምሳሌ ድሮን ተነበር አይደል የሚባለው ባሪያ ምን እንደነበር አገልግሎት አላማው ምንድነው? ማገልገል መገበር መስራት ነው መስራት በነገራችን ላይ ሁለት ይሄ ባርነት የሚለው ቃል እንደ ነብርና ታይገር አይነት ቃል ነው ልዩነቱን ታቆታላችሁ? እሺ አንዱሳሌ በምን መልኩ ነብር ታይገር አይደል? አዎ እንደሱ እንደማለት ነው። ለምሳሌ ነብር ስትል ማለት ነው ከዛ ታይገር ተብለ ነው ተማርኩና ከዛ የሆነ ሰው መጥቶ ኢትዮጵያ ውስጥ ታይገር እኮ የለም ቢል ማለት ነው ያማል እንዴ ነብር እኮ አለ ተባለ ነብር አለ ወረደ። ስለዚህ ቃላቶቹ ለምሳሌ ስህተት የሆነው ትክክለኛ አንሰሳቶቹን ወስለስ ተገነኛቸው አይመሰሰል ግን ለነብር ለሚለው ቃል ነጮች የሆነ ስም አለው ምንድነው የሆነ ስም አለው እኛ ነብር ለሚለው ስም አንተር ወር የሆነ ቃል አለው እነሱ ታይገር የሚሉት ግን ነብር አይደለም ማለት ልክ እንደዛ። ለምሳሌ ባርነት ስንል እኛ ሀገር ውስጥ ባርነት ይባላል አይደል እኛ ጋር ባርነት ነበር እና እና እሱና የነጮቹ ባርነት ይለያያል ነው ያልከው ጭራሽ አይገናኝም ቃሉ ተመሳሳይ ነው እንጂ ለምሳሌ እኛ ሀገር ጭሰኛ ምናም ሲባል ተመሳቃለው ያ ና ሱቃን ከባርነት ጋር ሰዎች ያያይዙታል ባሪያ ጭሰኝ። አሁን እዛውስ ገብተን የታሪክ ማብራሪያ ለምስተር ሳይሆን ልዩነት እንዳለው እናስቀምጦና ስናወራ አሁን ምን እናወራው ባርነት ስለ ነጮቹ በኮሎናይዜሽን ማለት በአይደለም ያለ እሱን ቀን ግዛቱ ግን በተለያየ ሜንታል ባርነት አለ ኢኮኖሚካል ባርነት አለ ፊዚካል ባርነት እሱ ከየት እንዴት ጀመረ እንዴት መጣ ከዛ በኋላ እንዴት ባሪያ ልትባል ትችላለህ እኛን እንዴት ባሪያ አልከን እሱ ነው ምን ይሉና የድሮ የነበረው ስርዓት የሆኑ ሰዎች አሉ ድሮ የሚፈልጉት ሁለት ነገር ነበር ነጮች ከኛ የሚፈልጉት አንደኛው ወጠምሻ ጉልበት ያለው ሰው ቢሰራ አረጋ ሚያርስ ቢቆፍ ቢዋጋ ይሆነ ነገር በጉልበት የሚያገለግለው ሁለተኛ ደግሞ እዚህ ሀገር መጣ ሀብት መዝረፍ ሁለቱን ነበር የሚያርጉት የባርን ስርዓታቸው ላይ ከዛ በኋላ ተወሰደ አን ጉልበት ያለው ሰው የሚያስፈልገው የነበረው እንትን ስላል ነበር ማሽናል ነበር ማንንም የሚሰራው ተቀላላ እንትን ነበር ምንድነው ስሙ ሰውሽ ነበር የሚሰሩት። ስለዚህ ግብዳ ሰው ተመልምሎ ተፈልጎ ይሄዳል ይራባል ለከብት ይሰራል በብርድ እንዳይሞት ምን ብጣሽ ይሰጡታል አስፓልት ላይ ወጥቶ ጅብ እንዳይበላ የሆነ ጉሮሮ ነው ይሰሩለታል ጉሮሮ ነው ታቃላችሁ አይ ፍየል ምንም የሚያድርበት ያን ጥንት የነገር ነው ነገራችን ላይ አሁን ለምሳሌ በረት አይደለም ጉሮሮ ነው ሲባል እኔ ከከብት ጋር ነው ስለማክቲንሽ ስለዚህ የገበሬ ልጅ ባሉ ነው ተላል ሱሪ ሰውታ ደዛው ሲኖራል። ስለዚህ በዛ ዲፊኒሽን ውስጥ ባሪያ የሚኖረው ያንን ህይወት ነበር ከዛ በኋላ ግን የኢንዱስትሪ አብዮት አይደለ የሚባል እሱ ከመጣ በኋላ ግን ጉልበታም ባሪያ ምን ያርጋል ማሽን አለ በዚህ ምን ያርጋል ምንም ተረዳኝ ምንም ከዛ በኋላ ብትፈልግም እንዴት ትቀልባለህ አስቀምጣክ ምን ታረጋለህ
ፈልጎ አይደለም ያናርጉት ተረዳኝ እኛ ታገለን እኛ ሰለን እኛ አልታገለንም እኛ ታገለን እንዳይመጡብን ነው እንዳይወስዱ እኛ ታገለን ግን ሌላው ያ ኦሬዲ ባሪያው ስለሆነ እንደ አንድ ጥቁር ስለሆነ ያ የዛ ቪክት ተጠቂነን ብለን ስለምናሰብ በቃ እኛ ብለን እናዙና እኛ ታገለን ያው ነፃ አውጥተን አይደል አልወጣን እንዴት አልወጣንም ስለዚህ ካሉም ስለዚህ ታግለን ታይዘው ሲቀለቡ የነበሩትን ባሪያዎች ነፃ ወሰናቸው አይደል ኦኬ አያስፈልጉ ለቀውት ሆኖ ነው በቃ ያስፈልጉ ማለት ለምሳሌ ማሽን ካለ ጥቀማችንን በቃ አላገኘንም ማሽን ካለ የሚያስፈልግ ባሪያ ማሽኑን ኦፕሬት የሚያደርግ እንጂ እንትን የሚያደርግ ባሪያ ያስፈልግም እንትኑ ስሙ ቤት አስቀምጠ እየቀለብከው ያራባው ምናምን ከዚህ እንዳትወጣ ምናምን ያልኩም ታስቀምጠው ባሪያ ያስፈልግም ስለዚህ እንዱም ተቀየረ ማለት ያለ ፍልስፍና ወዲያ ተቀየረ ስለዚህ ነጮቹ አሁንም ብልጥ ናቸው ያምናሉ ብልጠት ከተንኮል ጋር አብሮ ሲሄድ እናም ክፉ እና ምን አረጉ ስርዓቱን ቀየሩ ስለዚህ አዲሶቹ ባሪያዎች ማሽን ማንቀሳቀስ የሚችሉ መሆን አለባቸው ተረዳይ መስራት አለብን እንደ ድሮ ግብርና ላይ አይደለም የሚያስፈልገው አሁን ድሮ በጣም ብዙ ዓለም ተንጠልጥላ ያለችው ግብርና ከዛ በኋላ ደግሞ የማኒፋክቸሪንግ አለ አይደል ብረት ማቅረጥ ምናም ላይ በጣም ጉልበት ሰሮች ላይ አሁን ግን እሱ ላይ አይደለም አሁን ላይ ያለው የባርነት ስርዓት አሁን ለምሳሌ ኮምፒውተር ላፕቶፕ የሚጠግም ባሪያ ያስፈልጋል yes ተረዳይ ካለበዛ ሲስተሙ ኦፕሬት አያደርግም ላፕቶፕ የሚገዛ ባሪያም ያስፈልጋል አው ሲስተም ኦፕሬት እንዲያደርግ ለምሳሌ የተገነባው ሲስተም አው ማሽኖቹ እነ አናርኪ ነው ይሄ እንትን አለ አይደል ምንድነው 3 ማዘን ካለ ያለ አሁን ለምሳሌ ነጭ አለ አሁን ለምሳሌ ቶ ካለ ለምሳሌ ኢትዮጵያ ውስጥ ቶ ኢትዮጵያ ውስጥ አይደለም አፍሪካ ውስጥ እንደው በድፍረት መናገር እንችላለን በጣም በጣም ምጡቅ የሚባለው ሰው የት ነው መጫርሽው አሜን ሞት ናሳ አሱማስ ሞት ማለት ፎቶ መረዳን ለምንለው በእውቀት ደረጃ በጣም ምጡቅ ስላልኩኝ አንተ በኑሮ አይደል በጣም ምጡቅ የሚባለው ሰውዬ በጣም የት ነው የሚለው ከዛ ናሳ ገባ አይደል ምንለው ብረው ይላል ኦኬ አዎ ያ በቃ ለማንም ያገለግል ኮምፒውተር ኦፕሬት ያደርጋል ዳሜካምንግስ በጣም አሁን ለምሳሌ ስለዚህ ትምርት ስራታችን እሱ ብቻ አይደለም እኮ ነው ልጆቻችንም ትምርት ያጥላቁ ይላሉ ነው ልጅቦል እሱንም ማለት አሁንም ደግም ይነግራሉ ልጅቦል ትምርት ይጣልቁ ራስ ታስተምሯል እውቀት አሁን ለምሳሌ እውቀት የሚለው ቃል ለብቻው ሌላ ነገር ነው በኋላ ስንደርስበት እናወራለን ስለ ባርነቱን ጨርስና ወደ እውቀቱን ይላል ስለዚህ ትምርት የቶቻችን የተቀረጹት ትምርት ስራቱ የተቀረጸው ከዛ ደግሞ ሙራኖቻችን የተቀመጡት ባሪያ አንት ናቸው አሳዳሪዎች ናቸው ነገራችን የባሪያ አሁን ለምሳሌ ሁለት አይነት ባሪያ ነው የነበረው ያን የቤት ውስጥ ባሪያና የውጭ ባሪያ አሁን ለምሳሌ የውጭ ባሪያ የሚያርሰው ምናምን የቤት ውስጥ ባሪያ ከውጭው የተሻለ ይለብሳል የተሻለ ይበላል ላለቀው በዛ ላይ ደግሞ አሁን ለምሳሌ ያኔ ጥሩ እንግሊዘኛ የሚናገሩት የነበሩት የቤት ውስጥ ባሪያዎች ናቸው እና የቤት ውስጥ ባሪያ ስታየው ትንሽዬ አለቀው ነው ይመስላል ታዲያ ትንሽዬ አለቀው ነው ይመስላል በዛ ላይ ደግሞ ያኛውን ይቀጠቅጣል ታዲያ ኦፍ ኮርስ ትንሽ ስልጣን እንደዛ ነው የሚቆጣጠረው እሱ ነው ፍርድ የሚሰጠው እሱ ነው ጅራፉን ይዞ የሚገርፈው እሱ ነው ምናምን እና አሁን ልዩነታችን እሱ ነው ለምሳሌ በኢኮኖሚ ይወረርክና እንደኛ አሁን ባለንበት ስታትስ ስትሆን ከላያችን ላይ ያሉት ባለስልጣኖቻችንም ባለሀብቶቻችንም ያነዛ የውጭ ባሪያዎች ናቸው አሁን ለምሳሌ የትኛውን ባለስልጣን ኢትዮጵያ የተሰብስቦ እርድ ብን እያለ ከቢያለቅስ አይሰማም የሆነ አንድ የነጭ ባለስልጣን ግን ስልክ ቢደውልለት መጣለው ሊል ይችላል የቱ ጋር ነው ምናምን የታወቀ ለረዳኝ ምክንያቱም ተገዥነቱ ለማህበረሰቡ ለህዝቡ አይደለም እንደ ቤት ውስጥ ባሪያ በዛኛው እንትን ስልቀጥል እና በዛ ስርዓት መሰረት አሁን ጥያቄ ካላችሁ ጠይቁኛላችሁ በዛ ስርዓት መሰረት እንደቀጠለ የባርነት ስርዓት እና አንተ በእውቀት የፈለግኩ የደረጃው ልኝ እኔን የሚያህል አዋቂ የለም ብትል እኔን የሚያክል ምናምን ብትል የምታገለግለው ሲስተሙ ነው ያ የተዘረጋው ሲስተም የሲስተሙ ባለቤቶች ደግሞ ባሪያ አሳዳሪዎች ናቸው እና አሁንም ባሪያነቱ እንደቀጠለ ነው እንዴት አድርጋችሁ ከባርነት ነፃ እንደምትሉ አላውቅም ለብቻ መውጣት አይቻልም ዘረዳኝ አሁን ለምሳሌ ከባርነት እኔ ባሪያ አይደለሁም ልትል አችልም ተነስተ እንዴት ትችላለህ ለምን አልችልም ሲስተም ውስጥ ነው ያለው ሌላ ሲስተም ያስፈልጋል ነፃ መውጫ አሁን ለምሳሌ እናትና አባት ያኔ ያዛ የባሪያው መኖሪያ ቤት ውስጥ አጉሮን ውስጥ የሚኖሩ ቢሆኑና አንተ ዛ ተወለድክ ተወልደ ከዛ ቤት ውስጥ እንዴት አድርገህ ነው የምትወጣው ማምለጥ አለብህ መስበር አለብህ ሌላ ነገር ማምጣት አለብህ ተረዳኝ ከዛ ወደ ከወጣ በኋላ ነው መትረፍ መቻል አለብህ ደግሞ ምን ሆናል መሰለክ በጣም መጥፎ ነገር ሆድ አለን አም ከባዱ ነገር እዚህ ተሸክመ ነው ምን ይደው ሆድ አለን ከዛ በኋላ ደግሞ ክብር አለን እንጠይቁና ሆዳችንና ክብራችን በሁለት ነገር ተገምቷል አንደኛው ክብር በጣም
ባልጎ ማለት ይችላል ከነበረው ወነተኛ ትርጓሚ በባለገ መልኩ ተተርጉሟል እና ለምሳሌ እኔ ክብሬን ለማግኘት መልበስ አለኝ ቁሳቁስ መስብሰብ አለኝ ባልጠቃለ ዘረለ ለዛ ክብር አልባል ይሄኛውን ሲስተም ይዘረጋው ማለት አዎ እሱ ነው ካይ የቀጠለ ነው ማለት እሱ ነው ለምሳሌ ለምሳሌ ድሮ ብለን መመለስ እንችላለን ድሮ ብዙ ሊያጨቃጭቅ ይችላል ያው ኢትዮጵያ ታሪክ ሁሉም ሊያጨቃጭቅ ነው የኬታ ባመጣው ነው ሊል ይችላል አንተ ራስህ ኬታ ባመጣ ብዬ ጠይቀዋለሁ ምልሽ እንጂ እንደዛ ነው ተጨቃጭቀው እና ወደ ኋላ ስትመለስ የነበረን የህይወት ስርዓት አለ አይደል አንድ ሰው አላማ አለው ለምሳሌ የህይወት ትርጉም ከሆነ ጊዜ በኋላ ተቀይሯል ኢትዮጵያ ውስጥ ኦኬ ለምሳሌ በጣም ብዙዎቻችን ልናሳካ ልናገኝ የምንፈልጋቸው ብዙ ነገሮች አሉ አሁን ለምሳሌ አብጠይቅ ቀላል ጥያቄ ደስታ ምንድን ነው በጣም ብዙ ሰው የሚሳሳታት ነገር ናት ስሜት ደስተኛ ነው አንዳንዴ ደስታ ምንድን ነው እንዴት ነው ደስተኛ ልትሆን መቼ ነው ደስተኛ ልትሆን የምችለው አንተ ማድረግ የምፈልገውን ነገር ሳረግ ያሰብኩት ነገር ሲሳካል ምንድን ነው አሁን ለምሳሌ የሆነ አንድ ነገር አንድ ስፔስ ያደርገ ትንሽ የቆንጽ ለምታውቀት ነገር ትኖራለች ደስ የሚያደርገኝ ከቤተሰቤ ጋር ጊዜ ማሳለፍ እንደዛ ደስተኛ አደረገኝ አረን ባሳካ ምናም ስላልክ ነው ግን ባገኝ ከእንትን ጋር ነው ስለያየው አሁን ዛሬ አታችመንት አለው አሁን ለምሳሌ ከሰውሽ ጋር ቁጭ ብለክ ማውራት መግባባት እሱ ነው የቤተሰብ ይወድ ነው ማለት ማግኔት ማሳካ ስትግን ዴፊኒትሊ ቁስ ይኖራል አብሮት ናይ ላውን ኔሰሰርሊ ከዛ ጋር ለምሳሌ አሁን የሆነ ታክሲ ልሳፈር እጂ ሰልፍ ካል ነበር ኦ ደስ ይላል ታክሲ ሰልፍ ግን እነዚህን ትናንሽ ነገሮችን አቋ እሱ እንትን አሁን ለምሳሌ የሚያስቅ ነገር ካገኘው ደስተኛ ነኝ እንደማለት ነው አይ ሱከደስተኛ ነገር አይ ላይ ጋር ይሳኑ ደስታ በጣም ትልቅ ቦታ ግዚያዊ ነገር በጣም ሰጣር ቢያስባል አው ብቻ በጣም ቀረ ምን ለለት ምን ለላችሁ መሰለክ እሱን ምን እንትን ላይ ነበር ያሳብነ ነበር ያወራል ስለ ባርነት ከባርነት ጋር ማይ ክርስ ከመጣው ሌላ ውስጥ ገባል በጣም እንመለስበታል እንደዚህ እና እሱን ስርዓት ማን ዘረጋው ነበር አይታባል የ በድሮ ጊዜ ነበረው የእንትና ለምሳሌ አንድ ሰው ድሮ የነበረው አላማ ነበር ኢትዮጵያ ውስጥ አለ ለምሳሌ ኢትዮጵያን የምነሰውሽ የምነሰውሽ እና የእምነት አማኝና አይደል የሚባል በእምነት ስርዓት ምን ይርሰውሽ ነበር አለ ለምሳሌ የትኛው እምነት ውስጥ ብታረገው በእምነት ስር እና ሁሉም እምነቶች የሚያገናኛቸው አንድ ኮመን ነገር አለ እንትን አይደል እምነት የሚዘረጋው ምድራዊ ቁሳዊ ነገር ላይ አይደል የመሰብሰብ ማጋበስ ላይ አይደል ሁሉ ነገር ሰብስበክ ከዛ በኋላ ይሄ ሁሉ የኔ ነው እንዳት ነው ኩቢ ምናን አይደለም ስራቱ ፈጣሪ ያለክ የሰማይ ይማር ያኑር ነው ይባል እሺ ያኑር አሜን የሰማይ እንትን አለ የሰማይ ቦታ አለ ይገባኛል ብለን ታስበው እና ስትኖር ሁለት ነገር ነው ታርገው ለምድር ለመብላት ትሰራለ ትለብሳለ ላለመራ ላለመቸገር እንጂ እንዴት ነው እንደ ካፒታሊዝም ሳቤ ጎረቤትን ለመብለጥ አይደለም ደረደኝ ከሆነ ሰው ይበልጥክ ከዛ አንተ ባለ ነገር እሱ መቋጠር አይደለም አላም የኢትዮጵያን ሳብ የነበረው ስለዚህ በዛ መልኩ ስትኖር ጤነኛ አሳሰብ ነበር እሱ ተቀየረና አሁን ሙሉ ለሙሉ አሁን ሁላችንም አላማችን ሁላችንም ማግኔት ነው ማግኔት ደሞ አይቆምምና ከአንሳሌ ከዛሬ የተሻለ ማግኔት እንትፈልጉልኝ እና ሁላችንም እንሮጣው ከዛሬ የተሻለ ነው ከዛሬ የተሻለ ለማግኔት ደሞ ያለው አለ ማለት ነው ቀድሞክ አዎ ትረዳኝ ስለዚህ ካለው ላይ ነው የምታገኘው ከሰማይ አይደለም ማለት ለምሳሌ ቆፍረክ ወርቅ አይደለም የምትወጣው ብር ነው የምትሰበስበውና ብር ስትሰበስብ ብር ያዘ ሰው አለ ስለዚህ እሱ ባለክ ስርዓት ውስጥ የመገዛት የሚል አለ እንትን አለበት ግዴታ አለበት ግን እዚህ ጋር ጠይቀል ጠይቀኔ በፊት በሆነ ሌቭል ይሄ ኮምፒቲሽን ያለ አይመስልም በዛ ጊዜ ባሉ ነገሮች ተመስርቶ ማለት ነው ይኖራል እንዴ አሁን ግን ያው ሞር ነገሮች ስላሉ ብዙ ነገሮች ይወዳደራሉ ፍጹምና መልካም ነገር ምድር ላይ ኑሮ አይቀርም የሌ ምንም ነገር የሌለበት ነገር ኑሮ አይቀርም ግን አንድ ነገር ስትመዝነው ማለት ነው ከንቱን አንጻር ሞራም ሰው አለምሳሌ አንድ ነገር በዛ አለምሳሌ ምንድነው ስሙ አንድ ባልዲ ውስጥ የጠብ ያለች ዩኒቲ መርዝና ከዛ በኋላ አንድ የምርዝ ብልቃት ውስጥ ጠብ ያለችው አንድ ማለት ነው ልዩነቱ ደረደኝ አሁን ላይ ድሮ ያንን ነገር ለማውጣትና ለማግኘት የካፒታሊዝም ስታብ የመሰብሰብ ምናምን ለማግኘት ይከብዳል ስለዚህ ቢሆን ኖሮ እንደዛ እንኖር ነበር ደረደኝ ካፒታሊዝም ጀነራሊ ኮንሰፕት ጥሩ ነው መጥፎ ነው ለታስባለሁ
በጣም መጥፎ ነው። መጀመሪያ ስቃል መጥፎ ነው ማለት ነው። አው እንትን የለውም እንዴት ነው ለምሳሌ እንዴት ትጠይቀኛል? አሁን እኔ ካፒታሊዝም አሉ ትቀላል ነገር ዶ ዓለም ፌል አርጋለች አላረገች በእናንተ ሳቢ አሉ ምሳሌ ትቀላል ጥያቄ ነው። ሁለቱም ፌልም አርጋለች ሰክሲድም አርጋለች አላንታ ይሁን ነገር መልካም ይታያል ማለት ነው። ይጨለምተኛ አሉ ሰሪ ግን ዓለም ፌል ካረገች ቆይታለች ደሞ መቀመቅ እየገባሽ አሁን ቀጥታ እኔ ማቋረጥ ውርደት አለ አይደል? ከምን ጋር ሲወዳደር ነው ፌል አርጋለች ማለት? ከሁሉም ነገር አሁን ምሳሌ ነጩ ሂዩማኒቲ ነው እና ምን ሂዩማኒቲ ሰባዊነት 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 ከሷ አንጻራውን ምንም አይነት ምሳሌ ልታስቀርባችልም ለምድር ላይ መልካም ነገር ከሰባዊነት አንጻር ምንም አይነት ሜቢ በኢንዲቪጁዋል ደረጃ ልታስቀርብ ይችላል። ከባድ ነው ይሄ በጣም ከባድ ስቴትመንት ነው። አኮ እኔ አውቄ ነው ምደፍ ነው ከባድ ነው ድፍን ነው ማድረግ ነው ድፍን ነው ማድረግ ስለ ካለ ምሳሌ ትንሽ የተሻለ ምንም የለም ምንም የለም ስለ ካለ ምሳሌ ምንም ነገር የለም ነው ማሂማሊቲ ነው የሚገልጽ ነገር ማለት ነው። በስነስ አሁን ለምሳሌ በግለሰብ ደረጃ ከሆነ ካለም ጋር ይገናኝም ተረዳኝ አሁን ኖሮ ስለአለም ስለሆነ አሁን በግለሰብ ደረጃ አንተ መልካም ሰው ልትችላል። አሁን ለምሳሌ የሆነ ሰው በጣም መልካም ሰው ልናገኝ ይችላል ምንም እንከን ማለት እናሱ በጣም አረ እንደሱማ ምናምን ልትል ይችላል። በማህበረሰብ ደረጃ አለም ግን የግለሰቦች ድምር አለች ቆም ይበልጠው በጣም ሰይጣን ስለሆነ ቆም እንደኔ እንዳንተ አይነት ሰይጣን ነው ይበልጠው አኔ ሰይጣንም እንዳለኛው ያኛው ማለት አሁን ለምሳሌ በየትኛው መመዘኛ ብታሳይ ማለት ነው በመዘነኝ ያው ስለናንተ መናገር ጥሩ ስራ ብሎ ስለማላቃጭ እኔ አሁን በየትኛው መመዘኛ በመዘነኝ መልካም ሰው ልታረኛል? መልካም ሰው ሚሊዮን ነገር አውቃለሁ ለምሳሌ ያን እሺ ለምን ዲፋይን አድርገው ነው አንተ? አውቃለሁ ለምሳሌ አንድ መልካም ሰው አንድ ጥሩ ነገር የሚያደርግ ሰው ምናምን ብለን እናስበው ሰው አለ አይደል? ተው ቀላል ነገር አንድ ሰው አሱ መልካም ነው እንትለው ስለሌላ ሰው ሲያስብ በቃ ቀላል ነው። ስለዚህ ስለሌላ ሰው በጣም ብዙ ነገር ታስባለህ እና ሌላ ሰው ማለት ማጣቀው ሰው ማለት እንቻለን ቤተሰብ ማለት አይደለም ሌላ ሰው። ስለዚህ እኔ ቤተኛ መመዘኛ ብታስበኝ ማለት አሁን ለምሳሌ እንትን እኮ አርጋለሁ ልል ይችላል እንደዚህም እኮ አርጋለሁ እንደዚህ እኮ ሰጥቻለሁ እንደዚህ እኮ ረድቻለሁ ልል ይችላል እንትን አይደለም እንዴት ነው አሁን ቀላል ምችለው ነገር አለ ማድረግ የምችለው ለውጥም ላያመጣም ይችላል ዘረዳኝ ሆነ ዘና አንተ ታረጎ የምችለው ነገር አለ ግን ሊለውጥም ነገሮችን ላይለውጥም ይችላል ግን ማድረግ አለ ውጤቱን አይደለም እንዴ ምን ነው ተረዳ ማረግህ ነው ግዴታ እሱ ነው ሰባይነት ማለት አንዱ ሰው የሆነ ሰው ቀላል ምሳሌ ነው ተራ ሊሆን ይችላል የሆነ ሰው ሊወርቅ ይችላል ማንሳት ይችላል አረ ስታነሳው ከወደቀ በኋላ ሌላ ህመም ይኖራል አይኖርም እኮ ስታነሳው ህመሙ አይፈውስም ነው ሰው ግን ማንሳትህ ለውጥ አይመጣም ተረዳኝ አሁን ለምሳሌ ህመሙን አይቀንስለት አለመውደቅ እንዳይወርቅ አያርገው ግን እንትን አርግኳል መውደቅ ስንል ፊዚካሊ ወደቀ ነው ፊዚካሊ ኖርማል ማለት ምሳሌ ኖርማል ነው ወደቀ ማለት ነው ግን ከወደቀ ሲወድቅ ነው የሚያመው መጥቷል ከዛ በኋላ ብታነሳው ባታነሳው ለውጥ አይመጣም ለሞራሉ ይጠቅመዋል አይ እሱ ነው ግን ተረዳኝ ሞራልም ምን ቶ እሱ ወደ ሳይንሳይ ነገሩ ማብራሪያ ከሜላት ይመፈል ስለ ፊዚካሊ ነው በመውደቁ ላይ ምንም ነገር ለውጥ አይመጣም አንተ ማንሳት ምንም አያመጣም ምንም አያመጣም ግን ታነሷል ተረዳኝ ተገቢ ማንሳት እዚህ ያደግነት ነው ተገቢ ለረዳኝ እንትኑን አይደለም እንትየው ውጤቱን አይደለም እንትየው ለምሳሌ ስላነሰው ደስ ይለዋል ስላነሰው ደስ አይለው ምን እኔ እንትላል አይደል አሁን ያስ አሁን እንዳበሻ ሲወርቅ ይነሳው እኔ እንትላል እኔን የምትለው ለምሳሌ በሱ ቦታ ውደቅ ማለት ነው በነገራችን ላይ እና ውደቅ ብትባል ተወርቃላት ተወርቀም ሌላ እንትን ነው እሱን አስቀምጦና እንትላል እኔን ስትል ግን እንትል ለማለት ነው ያ ነው ሰባይነት ማለት እንትኑን አይደለም የምትጠብቀው አሁን ያን ሰው ይስተነሳው ውጤቱን አይደለም መንገር ላይ ያለን ሰው ማለት ነው ለምሳሌ ሰባይነት ሊሄድ የሚገባው ጥጋለው ስለክ እስከመጨረሻው ለምሳሌ ሁለት ጉርሻ ከሆነ ያለኝ አንዱ ጉርሻ እስከመስጠት ነው የሚያለው ሰባይነት ማለት ያ ነው የተፈጠረው ግን አቺቨብል ነው አቆል ነው ደዛ እኮ ነው ማን ፌል አርጋለች ብሎ የተነሳው እኮ ለዛ ይሳካ ላይሳካ ማለት ነው እንደዛ ያረግንበት ጊዜ አለ ወይም ፌል አላደረገ እንደ ዓለም ፌል አላደረግንበት ጊዜ ኮምፔር ምናረገው ነገር እንዴ? እንትን ነው ለምሳሌ የተሻለ ጊዜዎችን መጥራት እንችላለን የተሻሉ ጊዜዎችን በምን ዙሪያ ነው የተሻለ ለምሳሌ አሁን ለምሳሌ ሰው ልጅ በመረረ የሰው ልጅ አብሮ በመኖር የሰው ልጅ አሁን ለምሳሌ
የኛ ሰፈር ሰዎች እንዳይቀየሙኝ እንጂ የኛ ሰፈር ማለት ነው እናት እንትነግረኝ እኛ ጻን ይያለ ሳንደርስ በፊት የሰፈሩ ሰው ተቀላላ ቡና ተጠራርቶ ይጠጣል ማለትኝ እንደን አይደለም የኛ ሰፈር ያፍታም ሰፈር አይደለም የዳ ሰፈር ና ቢዝነስ ራት ቡና ሲያጠር ተለይናለች ባቂ ላይ ይጨመርበታል አቡ ተረደኝ ማራዘሚያ የቡና ጠጡ መሰሩ ሰዎች ይወሰዳችሁ ዝም ብሎ ነው ባቄላ ለነገር ብዙ ማይጨምሩስ ነገር የለም ተው ስም ብዙ ነው የሚጨምሩት መሰለኝ እንጃ ያ ተረደኝ የነበረው ማህበረሰብ የማዋቀር አለ አይደለ መረዳዳቱ አሁንም እንረዳዳለን አሁን ምሳሌ እኛ ተፈር ለቅሶ እንደሚደምቅ የትም ተፈር አይደምቅ እኛ ተፈር ሰርግ እንደሚደምቅ የትም አይደምቅ ተረደኝ አሁን ለምሳሌ የሆነ በቅርቡ የሆነ ተፈር ይጄ ነበር ለቅሶ ማለትና ከዚህ የልጅ ጓደኞች ብቻ ነው ያለነው ያስፈራል ነው ለክሶ ቤት እንደዛ እኔ ፈርቻለሁ ድንኳን ባዶ ነው አይቻለሁም ተረዳኝ እኔ አሁን ሳድ ብዙ ለኩራት አይደለም ብዙ ለክሶ አይቻለሁም ና ታይባል አይባል ግን እንትን አትልም እንዴ ባዶ ድንኳን አይቻለሁም እኔ እኔ በርኩበት እኔ በኛ አካባቢ ላይ ባዶ ድንኳን ማየት አይቻለሁ ና ባዶ ድንኳን አይቼ ድንግጫለሁ እኔ በውቴ ቤት መጥቼ ቤተሰብን ካየው ያቃል ተናግሬያለሁ እና ጓደኛዬ ይገባል ማን እንደሆነ ይቅርታ አይወዱም መሰለኝ አሁን አንተ ኮምፔር ያደረክ ያለ ማህበራዊ ትስስር ማለት መረዳዳት ነው ለምሳሌ ቀጥታ ከእንትን ጋር አይደለም ትስስር ለምሳሌ ቀድም ወደቃ አነስተው ምልክ ለምሳሌ ነው እንጂ ማለት ማህበራዊ ትስስር በጣም ወሳኝ ነገር ነውና በችግር ጊዜ መደራረስ ማለት ነውና በችግር ጊዜ እንደዚህ አይነት ይወስታሳለፍ ብዙ ነገር ትቧዋሳል ልክ ነው የጋራ ቀውጭ ይኖራል ደረደኝ የጋራ ምግቦች ይኖራል የጋራ ህይወት ይኖራል ለምሳሌ እኛ ሰፈር ውስጥ ስንጫወት አልጋቸው ስር ያልተደበቁበት ቤት የለም ሁሉ ስንጫወት ኦልሞስት አሁን ጭንቅላቴ ላይ እንደዚህ ብዬ የሁላችንም ቤት አቃለሁ የሚያዩት ከሆነ የሁሉንም ሰው ቤት አስተውሳለሁ አሁን ካደግም በኋላ ከታደሰ በኋላ ምናምን ትዘይ የብራዘር የወንድሜ ልጆች ግን ከግቢ ወጡ አሁን ደረደኝ እኔ አሁን ያኔ ግቢ የለም ስለዚህ እንደ ማህበረሰብ ይሆናል እዚህ ያረግነው እሱ ነው እየጠበበ ይመጣና የዚህ ሁሉ ምስቅልቅል ባለቤት ካፒታሊዝም ነው መጨረሻ ላይ ስለዚህ የባርነታችንም እንትን ካፒታሊዝም የዘረጋው ሲስተም ነው ካፒታሊዝም ባለቤት ማናቸው ነጮች እኔ ግን እንደዛ ብለ ለመለየት አሁን ነጮች ራሳቸው እዛው በአገራቸውላ ስሊቭ አይደሉም ወይ Exactly. እንዴ እንኩ ስኩራ ለምሳሌ እኛ ይበለጣ እንደውም እነሱ ናቸው በዚህ ይተኩት። ቀቀላል ነገር እንዴ ታዩ ለምሳሌ ባሪያ ሳዳሪ ሲኖር ማለት ነው ለምሳሌ አንድ ባሪያ ሳዳሪ አንድ ነው የሚኖረው። ባንድ መንበር ላይ ባንድ መቀመጫ ላይ ሁለት ሰው አይቀመጥም ንጉስ። ሆኖ ተረዳይ ፒራሚድ ነው ለክ እንደዚህ 3 ማዘን ነው ስትል ወደ ላይ ስትል ጠቦ ከላሉ ማን ነው ከላሉ አሁን እሱ ነጮቹ ላይ ማን አለ ብለ ታስባለህ? ትልቁ ጥያቄ እሱ ነው ከነጮቹ ላይ ነጮች ነው ያሉት። በረዴ ጋር ለዛሊ ብዙ ሰው ኢሉሚናቲ ምናምን ሊል ይችላል። እኔ ስለ ኢሉሚናቲ አላቀም ስለማላቀው ነገር ምንም ልናገራችሁ። ከነጮቹ ላይ ያለው ነጮች ነው። ግን በስነ ስርዓት እንትን ማስቀመጥ እንችላለን ዲያግራም መስራት እንችላለን። ስለዚህ ምን አይነት ነጭ አለ ከዚህ ላይ ምን አይነት ነጭ ይሆናል? በእንትን ነው ባለክ የኢኮኖሚ ባለክ የሀብት ደረጃ ባለክ የስልጣን ደረጃ ምትቀመጠው። ስለዚህ አሁን ለምሳሌ ተላዋጭ ሁሌ ኢትዮጵያ ውስጥ በጣም አፍሪካ ውስጥ በጣም ጎበዝ የምትለው ሰውዬ ጭንቅላቱ ወስዶ የሚያስቀምጣው ናሳ ነው። ተረዳይ አንተ ላይ ያስቀምጣው ያያዘው ነገር ተረዳይ ልክ እንደዛው ሁሉ ኢትዮጵያ ውስጥ ያለ ደግሞ የሆነ ሀብታም ወስዶ የሆነ ቦታ ላይ ይከቷል ካንተ ላይ ይሆናል መሆን አይቀርም። አሁን ለምሳሌ አንተ ሁላችንም የምንጠራው እኮ ደረጃ ለማግኘት ብቻ ነው እንጂ ነፃ ለመውጣት አይደለም። አሁን ለምሳሌ እኔ ካንተ የተሻልኩኝ ለምን ነው አንተ በእኔ ስር እንድትሆን? በነገራችን አሁን ለምሳሌ ማስተዳደር አሁን ለምሳሌ እኔ ካንተ በሀብት ከበለጥኩ ማስተዳደር አንተ ነው እኔ እንዴስ? አሁን ለምሳሌ ፋይናንሻል ፍሪደም የሚባል ከስር ያሉት ድሃዎች አሉ አይደል? ከስር ያሉት ድሃዎች አንዱ ቀላል መስሪያ ቤት አንድ መስሪያ ቤት ነው እኔ ስራው ከፈኩኝ ይበል እና ምሰራው ስራ የሆነ ሽያጭ ሊሆን ይችላል የሆነ ነገር ሊሆን ይችላል እና ብዙ ነገሮች መነሻቸው ያው ምንም ነገር ብናደርገው ትሬስ አድርጎ ከሀገር ይወጣል እና የዛን የሆነ ሰውን ካምፓኒ ቃል ማምጥቼ እዚህ ሀገር ላይ የሆነ ነገር ማድረግ አይደል? እኔ ከዛ ቀበላለሁ አንተ ከኔ ስር ነው ያለው እዛ አንተ ትሰራለህ አንተ ለማን ነው ስራው ለኔ? ኦኬ አንተ ይፈልከው ነው ያልብሰራ እኔ ሁሌም ተቀበሉኝ
በዛ መልኩ ካየኸው እኮ አናር ግን የተለያየ ስራ ዘርፍ ላይ ኮንስ ተቀላላ ተቀል ገጂ ይኖራል የሁለታችሁን ደግሞ አንድ ላይ ይገዛል ለምሳሌ እዚህ ቤት ፖለቲካ አይፈቀድም አይፈቀድም ብቻ አሁን ለምሳሌ ጋላል ጠቅላይ ሚኒስቴሩ እንበልና እናንሳ አንድ ሀገር ላይ ያለው ትልቁ ሱ አይደል በሱ ስር በጣም ብዙ ሰዎች አሉ ባለሀብቶች ገብሯል አሁን ማለት ምንም ባላማም ይገብ ይስማማ አይስማማ በምንም ቢስማማ አይስማማ እሱ ጠቅላይ ሚኒስቴሩ ለምሳሌ እኔ ተነስቼ ጠቅላይ ሚኒስቴሩ አንበል እመነኝ የኢትዮጵያ ግማሽ ህዝብ ማለት ይቀናል ይከብዳል ለዚህ መፈጠሩን የማያውቁ ሰዎች ነው ይችላሉ በተለይ ግን እነዚህ አሁን ለምሳሌ እናቃለን የሚሉስ ብር አለን የሚሉስ የሚንቀሳቀሱት ጠቅላይ ሚኒስቴሩ ማን እንደሆነ የሚያውቁ ሰዎች ባጠቃላይ ሁሉም በእኔ ስር ነው የሚሆኑት በእኔ ባጭር ትዕዛዝ የፈለኩን አደርጋለሁ ጠቅላይ ሚኒስቴሩ ለነሱ ተጠሪ ሊሆን አይችልም ለነሱ ለባላብቶች እንደ ፖዚሽን አለ ለምሳሌ ባላብቱ መቀመጫው ተረዳኝ የሀብት መጠኑ ማለት ነው አሁን ለምሳሌ ከሀገሪቷ ሀብት በላይ ከሆነና ዶላር ከሆነ ጠቅላይ ሚኒስትሩ ተጠሪነቱ ቀጥታ ለዛ ማለት ነው ይቀየራል ምልክ ይከፍላል ምንም አማራጭ የለውም አሁን ለምሳሌ የሆነ ጊዜ ላይ አሊባባ ምናምን ጠቅላይ ሚኒስትሩ ሽሩ ጉድ ብሎ ሲቀበል አይተናል አላ ምናምን አሊባባ ከሰማይ የመጣ ሰው ስለሆነ እኮ አይደለም definitely አሊባባ ብር ስላለው አው ግን ያ ብር ምን ያረጋል ወደሚለው ለምን መሄድ አንችልም ምን ያረጋል ያን ለምን አናስተው አን ብሩ ብዙ ነገር ያረጋል በነገራችን ላይ ብር ጉዝ አካል ነውና ብር ብቻውን ምንም ነገር ያረጋል እንደተቀመበት ሰው of course እና ለምሳሌ ብር ሪጋ ቢጋባና ብር አንተ ጋር ቢጋባ ብዙ የተለያየ ነገር እናረጋግጣለን ነገር ግን የተበላሸና ሰይጣና የሆነ ሲስተም አለ አይደል የተዘረጋ እኔ ማስቡ እናንተ ማታምኑ ታውን ለምሳሌ የባርነት ሲስተም ላይ የዛ አለቃ ለመሆን ለመሾ አሁን ሁሌ ብዙ እንትን ማነሰው ጥያቄ አለ ማለትሳሌ ብዙዎቻችን እዚህ ውስጥ እርግጠኛ ነኝ ቀበሌ ሁላችንም እንጠላለን ያስማማና ቀበሌ አማሩና ቢያንስ አንዱ አው በማለት አግዙኝ ቢያንስ አንዱ ብቻ አጉላልቷል ቀበሌ ማለት አሁን ኮመን ምንጠላውታል እና አሁን ቀበሌ ላይ አንተ ቀበሌ ኮቤ ዳውን ከሰው ጋር ተጣላለህ አይ ቀበሌ ሰው ይቅርታ አድርጉ ለነሱ ለነ እኮ በቃ አይ ኮቤስ ያቆታል ለሱ ይቅርታ አድርጉልኝ አሁን ማነሰው ሐሳብ እናንተ ለውክል ይችላል ትላል እና እንደ ግለሰብ አትሰዱት አስተካክል እንደ ከሌ ምናን አይደለም እንደ እንትና አንድ ሰው የቀበሌ ውስጥ ስራ ለማግኘት ይሁን የቀበሌ ሰው ለማግኘት ብዙዎች እንዴት እንደሆነ ታቀበላለህ ቢያስባል ስራ ለማግኘት ነው ነው ለምሳሌ ቀበሌ ሰው እንዴት ስራ ለማስፈጸም አይደል የቀበሌው ሰራተኛ አይደል ለመሆን እንዴት ነው ብለን እንጠይቅ ያላለስ የስራ ማስተዋቂያ ወጣና የስራ ማስተዋቂያ የተሰለፈ አፕላይ አድርገ ታይቶ ስለዚህ እንደዛ ከሆነ እዛ ቀበሌ ላይ እዛ አካባቢ ያለ ሰው ሊሆን ይችላል ወይ እዛ አካባቢ ሰው መሆን አለበት አ ከሀገር ቂጥ ነው የሚመጣው አኑ መሆን አለበት ነው ማለት ዳሬ የምታቆሰው ታገኝ ይገባል አ እንደዛ ነው ስለዚህ የምታቆሰው ካለ ግን ቀበሌው ላይ እንደዛ አይነት ቁጥር አይደረግም ማለት ና የቀበሌ ሰዎች የሚባሉ ሰዎች አላን ካድሬ ምናም ይባሉ አሁንማ ተሾመኮ እሱ ማንተ ኖሮ ምናም ሐላፊ ሆኖ ምናም ሲባል ተጣጣቀን ዳኛ ሰፈር እናንተ እንደዚህ ግቢ ስለሆነ ላሰሙ ይችላል እኛ ሰፈር ግን ይባላል እንደሷማ እንትና ነው ብቻ እንትና ሐላፊ ሆነ እቺኩ የሊግ ምናምና ይባላልና ቀበሌ ላይ ሁሌም ታማኝነት ነው ሹመት የሚያስጥ ተረዳኝ በጣም ኮንስታንት ሊቀበሌ የሚሉ ይችላል ለነገራችን ዳውን ለምሳሌ የቀበሌ ስብሰባ መካፈል አለበት ለመሆን ማለት ነው እዛ ከመታየት አለበት እና እንደዛ ብታረግ አሁን በሚከተለው እና የቀበሌው ምናምን ሆነ ላገኝ ይችላል ሁላችንም ማለት እና አሰራሩ እንደዛ ነው እና ሰውየው ምን መሆን አለበት ለዛ የፖል ኢንቫይሮንመንት ታማኝ መሆን ይችላል ለዛ አካባቢ ታማኝ ከሆነ ሹመት ይሰጣል ማለት ስለዚህ ከታማኝነት ነው የሚመነጨው አሁን የቀበሌ ማለት የመጨረሻው እንትን መዋቅር የመጨረሻው አካል በርደይ ታማኝነት ከሌለ እንትን የለም አትጠጋም አሁን ለምሳሌ በእርግጠኝነት አትስረቁ አትሰው አታንገላቱ እንተዘራ አታርጉ ጉባት ተቀበሉ የሚል ሰውዬ ማለት ነው እንደዚህ አይደለም እንደዚህ ቢታረድ ስራ ያገኝ ተረደኝ አሁን ለምሳሌ ምን አሁን ለምሳሌ ቀበሌ መጥቆያ ለማውጣት ምን ያህል እንደሚያንገላቱ ታውቃለህ አንዳንዴ እንደውም ከፍለ መጥቆያ ተጣጣ ይችላል ተረደኝ ለጋው የቀበሌው ኗሪ ነው ለካ አይደለም ሊል ይችላል ምንም አጠመጣ እና እንደዛ ሲያረክ የሚቃወም ሰውዬ እንዴት እዛ ቦታ ላይ ይቀመጣል? ማን ነው የሚሾመው? ዘረደ? ማን ነው የሚሾመው? ኩናዛ አንተ እንዴት ነው አንተ ውጋት ስርም ታስቀምጣለህ? ያንን አታረግ። ያንን ስለማያረግ ሁሉም ሰው እንትኑ ስርዓቱ ምን ይሆናል መሰለህ? ተመርጦ ተሰብስቦ ነው የሚመጣው። መጥፎ የተጣራ የተመረጠ ነው የሚመጣው።
ታማኝነት ሲባል አሁን ሰዎች እገረማሉ በባለስልጣናት እንዴት ይናደዳሉ ሰዎች እኔ አሁን በባለስልጣናት አልልም ስራቸው ነው የሚሰሩት ኖ ከባለስልጣን አሁን ለምሳሌ እንደዚህ ይናገራል ብዬ አልጠበቅኩም ነበር አልልም ከየትኛው ባለስልጣን ተረደኝ እንዶም ለኩል ነገር ቆን እንዶም የሆነ መልካም ነገር ሲናገር እንዴት እንደዚህ ሊናገር ቻለ ብዬ ደንግጣለሁ ትክክለኛ ነገር ስለሆነ ለምን ነው ስለሆነ አሁን ለምሳሌ እድገት ነው ለምሳሌ ኢትዮጵያ ውስጥ ማለት ነው ከኃይለ ስላሴ በኋላ በነገራችን ላይ ከኃይለ ስላሴ በፊት የነበረው ስርዓት በመስፈርት ነው ለቀጠሩ ማንንም ሰው ሊከራከር ይችላል ማንንም ሰው ብዙ ነገር ሊያወራ ይችላል ያው እነሱ ስለሆነ መናገር ስለአለብኝ ነው ለዛ ቦታ ተገቢ ዕውቀቱ ከሌለ በስተቀር አትሾም ተረዳኝ አሁን ለምሳሌ እንደዛም ስላረጉ ነው እሳቸው ያስተማሩ ስለሾሙ ነው የተሾሙ ሰዎች የሰይጣን ያ የነጮቹን አሳሰብ ስለያዙ የበሏቸው ሰው ይሁን ማለት ተረዳይ ሲሾሙ እሱ እንተውና ማለት አሁን ላይ ግን ስንመጣ የትኛውም ሰው ከዛ በኋላ ማለት ነው ልንፎጋገር እንችላለን ልንፎጋገር ስለ አሁን ደርግ የመጣው መሳሪያ ይዞ ከዛ በኋላ ለራሱ ታማኝ ሰዎች ነው ወደ ስልጣን ያስጠጋው ሁኔታው ምንድነው አሁን አድርገ ለነገርኩ እንደዛ ነው ነው ምልክ ሲቀየር አሁን ለምሳሌ ኃይለ ስላሴ ከወረዱ በኋላ ደርግ ሲመጣ መሳሪያ ይዞ ይመጣ አይደል? ከዛ በኋላ መሳሪያ ይዞ ከመጣ ወታደር ነው። መሳሪያ ይዞ መጣ ከዛ ሰው ሲሾም ራሱ መርጦ ነው እንጂ ሰው ድምጽ አውጥቶ ምናምን ከሌ ይሾምልን ብሎ አልመረጠው። ራሱ ስርዓቱ ታማኝ የሚለው መረጠ። ያዲግም መጣ ደርግን ጣለ። አምጡ ሲሾም ለራሱ ታማኝ የሚላቸው መረጠ። አሁን ያሉት ሰጣለኝ ያዲግ ታማኞች ናቸው። አሁን ያሉት ያዲግ ነው ወይስ? ነው አሁን ያሉት አሁን ለምሳሌ ብልጽግና ያዲግ ታማኞች ነበሩ። የሃዲግ ነው የሃዲግ ስንል ግለሰብ አይደለምና ስርዓት ነው ድርጅትም አይደለም በነገራችን ድርጅቱ ስርዓት አለው እና ስርዓቱ ስላልተቀየረ ስርዓቱ ራሱ ነው ስም ድርጅቱ ስም ቀይሯል ስርዓቱ ራሱ ነው አልተቀየረም ምን ተቀየረ ህገ መንግስቱ ያው ነው እኔ እንጃ እኔ ብዙ ቀጥ ይለም ስለዚህ የሚመረው በዛው ስለሆነ ለማንኛውም እነሱ ግን ታማኝ ነበር በቃቶ ለሷን ሌላውን እንተውና የሃዲግ መጥቶ ታማኝ ነው አይደለ ከዛ በኋላ ስበር ሰጣልቶ አይደለ ያባረሯቸው እነዛ እነዛን ካባረሯቸው በኋላ የቀሩ ሰዎች ለዛ ስራ ታማኝ ናቸው የሚሰሩት በዛ ስራ አሁንም ያመጡ ሰው ታማኝ ሆነ ነው ስለዚህ የቀርባቸው ሰው ነው ሁሉንም የሚሰበስቡት አንድ አይነት ሰዎች ይሰበስባሉ የቀርብ ሰው አይደለም የቀርብ ሰው በዘር ምናም ላይ ይችላል በካራክተር ነው ማለት አዎ እኮ በቃ ታማኝ ማለት ለምሳሌ እኔ ብሰርቅም ብገልም ሰረቅም ገደልከኝም ብለ ገደልከም ብለ ልታሳጠኝ አይገባም ወረደኝ አሁን ለምሳሌ ያው ያለፈ መንግስት ነው መውቀስ ለሚቻል ማለት ነው ቀላል ስለሆነ አሁን የዱላ ስለማይበዛ የድሮ መንግስት ማለት ብለ ተጀምራል እንት ነበር አሁን በቴሌቪዥን ሆረር ነበር አሁን እንደሰማነው አው ያን ምናቆና ቃል የደረሰበት ይደርሱበታል ያልደረሰበት ግን በቴሌቪዥን ተሰብቷል አሁን ለምሳሌ እናንተ ጩጬት መስላላችሁ ከኛ ጻር ስለተ ተስተካከብ ላደርሱበት ይችላል እንዴ ምን ደርሽበት ነው ብዙ ነገር ስላየሽ እንዴ ነው የደረሰበት ይደርስበት አሁን ለምሳሌ አልደረሰበትም ልትሏችንም የደረሰበትን ሰው ያልደረሰበት ግን በቴሌቪዥን ያቋልና በቴሌቪዥን ሲነገር ይገርፍ ነበር ምናም ብቻ መቀብጫ መጥፎ ሰው ነገር ያደርግ ነበር እና ያን መጥፎ ነገር የሚያደርግ ሰውዬ ማለት ነው ሰውዬ የሚያደርገው ሰውዬ ነው እነዚህ ሰዎች መርጦ ታማኝ ናቸው እንደዚህ ባረክ አያጋልጡኝም አሳልፎ አይሰጡኝም ምናምን አይድኝም ብሎ በነገራችን ላይ እንደዚህ መጥፎ ካራክተር ካለክ ማለት ነው ሰው ስታመጣ ወደ ራስህ ማለት ነው በጣም ፈትነው ነው ታመጣው ተረዳኝ አሁን ለምሳሌ አንድ ሌባ ሚዘርፍ ሰው የሚገል ምናምን አብሮት እንዲዘርፍና እንዲገል የሆነ ሰው ሲያመጣ ማለት ነው ዝም ብለክ ድርግ አልካ ታመጣዋል አንተ ፈትነዋለህ ታረጋዋል አታረጋም ተረዳኝ ታመጣው መጥፎ ካራክተር ጋር እንዴት አገናኘው መፈተነን ነው አይደል እኮ እንትኖች ሌላውን ለምሳሌ ሲቪ ካለክ አሁን ስራ ለመቀጠር ይሁን ሰራተኛ ፈልግ ኖርማል ስራ ቆይ አይ አንተ እሺ ስራ ላይ እንተውና ማለት ግልጽ እንዲሆንልኝ ስለፈለኩ እኮ ግልጽ ለምሳሌ ጓደኛ የሆነን ሰው በደም ለመቅረብ ስትል በደም ፐርሰናሊቲያቸው ልፈትና አፈልግም በደም ከመቅረብ በፊት ኖ እንትን አይደል አሁን ለምሳሌ ልፈትም ብላ እንደዚህ ታርጋለህ ወዴታ አይ ሳታቆም እንኳን ማለት ነው ልፈትም ብላ ፈትን እንድነው የሚያደርገው ነገር ነው አረ ከዚህ ልጅ ጋር ድገም ማለት ገናኝ የምትለውስ ግን ማለት እርስ መጀመሪያው ነው ኖ አረ የመጀመሪያ ቀን አይተው ምና አይ ከዚህ ልጅ ጋር አ ፈተነው ነው አታለ አንተ ያስቀመከው ፈተና አይደለም ታዲያ የሱ ካራክተር ነው የካራክተር ግጭ ፈተና ግን ዛጋ ለመስማማት ፈተና ግን ማለት ነው ሆን ብለ አስበበት አቀደበት ምን ያልታማኝ እንደሆነ አረጋግጠ ብራስ ቀምጠ ፍተና እንደማለት ማለት እንደዚህ ብለ ዛጋ የሆነ ካሜራ አስቀምጠ ብና
ወዱታ አለስ ደም ብለ ማለት ነው። ፈተና ማለት ያን በነገራችን ላይ አለምሳሌ ሁን ብለ ማለት ነው። እና እንትኑ መንግስታት አንድ መጥፎ ሰው ግን ይሆንን ሰው በዛ ላይ መጥፎነትን ሊጋለጥ ስለሚችል ለማድረግ ስትፈልግ ያኝ አብሮክ እንግዲህ አሁን አብረ ለገለጥ ቀብራልና ይቀበርክበት ሊናገር ስለሚችል መጀመሪያ ከመግደል እንግዲህ ያለ ከመድረስ በፊት መስረቅ ላይ ምናም ቼክ ታደርጋለህ። ከዛ በመስረቅ በልቶ ምናምን ቢሉ አሲዘኳንም መስረቅ ላይ ቢጠቆም በልቷልና አብረ ተያይዘ ስለምትል ከዛ ወደ መግደል ስትደርስ መግደል ላይ ምን ብለ መጀመሪያ መደብደብ ላይ ሊሆን ይችላል። ያላቀም ያን ሰይጣን አይደል ነው ብቻ እንደዛ እንደዛ አድርገን ነው እንታመጣው። እና መጥፎ ሰው ከሆነ መጥፎ ሰው በብዛት እኔ እንደዛ ነው ማስበው። አላቀም ግን አሁን የታሉት ሰንግስ ነበር ይወራኝ ነበር አይ ስለ ስራት ስለ ስራት አና ስራ አንድ ያን ስራት አካል ለምን ስትራክቸር ለምን ማለት ነው ታማኝ መሆን ይችላል። ታማኝ ካልሆነ እዛ ስትራክቸር ውስጥ አትገባ የውጭ ሰው እኔ አንድ ጥያቄ ልጠይቅ ላቋርጥና አይ ችግር የለም አቋርጥ እንጂ ስለ እንትን ስታነሳ ስለ ባርነት ምናምን ስታነሳ አሁን ያለንበት ሲስተም አሁን ያለንበት ስርዓት ሁላችንም ባሪያ ካደረገን ባሪያ ይሆን ያለው አሁን ሰው ነው። ባይ ዲፊኒሽን ብዙ ጊዜ ሰዎች ባሪያ ነው የሚሉት ምንድነው ጥቁርና ነጭን አንድ ላይ ያደረጉ ባሪያ ያደረጉ ገዥ ያደረጉ ነው ባርነት ስሌቨሪ ሲባል ጀነራል የባርነት ቀንበሩ ክፋቱ ይለያዩናል እንጂ አሁን ለምሳሌ ጥቁር አሁን ለምሳሌ ቀድም እንዳነሳ ነው ነጮችም ባርነት ሰለባ ናቸው ምናምን አው ብለናል አይደል አሁን ለምሳሌ አንድ ነጭ የባርነት ሰለባ ነው የምንለው እዛ በሲስተሙ ሰለባ ነው የምንለው ነጭ ህይወቱ የከበደበት ነው በርግጥ ልክ ነው ተረዳኝ ግን እንደኛ ይከብደበት አሁን ተረዳኝ አሁን ለምሳሌ እኔ ስለመኖርና ስለመሞት ነው የምጨነቀው በዛ ስርዓት ውስጥ ማለት ነው እሱ የሚጨነቀው ላምበርጊኒ ስለመንዳትና ቡጋቲ ስለመንዳት ሊሆን ይችላል ተረድቻለሁ ግን የኔ ጥያቄ ምን መሰለ አሁን ያለው ስርዓት ካፒታሊዝም በፊት ከነበሩ ስርዓቶች ተሞክሮ የተሻለ ነው በምን ሜጀርመንት እንዳትለኝ ለምሳሌ ስማ የተሻለ ነው ይባላል ኮን ያልከው ማን ያለውም ይባላል ለምን ጠይቀስ ጥያቄ እሱ ነው ከዛ በኋላ አዎ ኮልን የተሻለ ሲጨርሰው ጥያቄ ምክንያቱም ሌሎች ሲስተሞች ኮሙኒዝም ተሞክሯል አይደል የተወሰኑ ሀገሮች በጣም ብዙ ሲስተሞች ተሞክሯልና ሞሮርለስ ነው መጨረሻው ያ ሞሮርለስ የተሻለ ሞር ሰውን እንዴት ልበል አረጋግቶ ሊዝም ይችላል ፕሮግረስ ስራሱ ምክንያቱም ሲቪላይዜሽን ማለት ስርዓት ነው አይደል? የሆነ ስርዓት ይዘረጋል በዛ ስርዓት ውስጥ የሚያልፍ ያንድ ሀገር ሲቪላይዜሽን ሊባል ይችላል። አግን ዓለም ላይ ያሉት እሺ ስንት ሲስተም ነው የነበረው እስካሁን ታቆጥ እናንተ? ካፒታሊዝም ፊውዳሊዝም ኮሙኒዝም ፋሺዝም ፋሺዝም እኮ እንትኑ ነው ፋሺዝም እሳቢው ነው እንጂ ጠልነቱ ነው እንጂ እንትኑ አይደለም ፋሺዝም በቃ ከዛ ውስጥ ይለማው አሁን ፋሺዝምና ኮሙኒዝም አንድ አይነት ነው አይ ከዛ ለምሳሌ ሁላችንም እናስበው ከዛ ውስጥ የለም ሊሆን ይችላል አሁን ከተነገረን ውጪ የለም ሊሆን ይችላል ግን አሁን ለምሳሌ ስመስጠት አለ አንቺ ሊሆን ይችላል ኢትዮጵያ ስንት አመት ነው የኖረችው በህገ መንግስቱ አለ በህገ መንግስቱ ስንት አመት ነው 83 ነው የተመሰረተችው ነው ይገርጥል አዎ ኢፍዲአር ምናምን ተብሎ በህገ መንግስቱ መሰረት 83 ነው እና ኢፌድሪ ተመሰረተ ልንበልጣት ሁሉ እንጂ በእንትን ከሆነ ግን ያው እኛ በመናም ነው ከሆነ ግን 3000 አይደለም ምን 3000 በምን አይነት ስራት ነበር የምትጠቀም ያኔ እንደዚህ ኢኮኖሚ ስርዓት ነበር እንዴ? ሰው ኢኮኖሚ ስርዓት ማለት እኮ ሰው ልጅ ሲያመት ማለት ሰው ልጅ ካለ የሆነ ኢኮኖሚ ስርዓት ማለት ፊውዳሊዝም ማለት ነው። ከበላ ከጠጣ ከተቀያየረ የሆነ ነገር ኢኮኖሚ ስርዓት ይኖራል። አሁን ስለ ኢኮኖሚ ላብራራ አልችልም እኔ ኢኮኖሚ እንትን አይደለም። ነገር ግን ስለ ህይወቴ ስለምኖረው መመስከር ይቻላል። አሁን ስለምናቀው ለምሳሌ ስለ ኢኮኖሚ ስርዓት ገብተህ እንትን ስርዓት ምናምን በዚህ ምናምን ምናምን ብለን ያ ግን ማብራራት ላንችል እንችላል። እዛ ላይ ስላልኩኝ ማለት እንትን ግን ምን ወርበታል አላል ምሳሌ ስለ ኢትዮጵያ ንግድ ስርዓት መናገር ይችላል ዛሬ 3000 አመት የነበረው ምን ነበር ታዲያ ኦኬ እሱ ነው ቆይ መጠይ መልሰለ ካፒታሊዝም ነው ግን ያው በስፔሲፊክ ካፒታሊዝም ሆኖ ካፒታሊዝም አላል ናቸው ኦንም ያለው ግን የኔ ጥያቄ አሁን ይቀርታል ካፒታል ማገሪቱ ቆይ የኔ ጥያቄ አይደለም ተሳስተሃል ኦኬ እንዴት ነው ታዲያ ንገረ ማቋር ተሳስተሃል ምን አሁን ምሳሌ ብዙ ተመልካች ነው የሚኖረው እዛ ጋር በአም ጥቂት ሰዎች ምንድነው ምን ይባላል መሰለኝ ጭንቅላታችን የታጠበን ፍጥረቶች ነን እኛ ተረዳን አሁን ለምሳሌ ነገሮችን ይባላልም አይባላልም ለማለት ምን እንነሳው ከተነገረና ከሰማነው
ኦፍ ኮርስ አንተም ደዛ ነው ያ አዎ ከዛ በኋላ ግን እንትን ያስፈልጋል ኤክስትራ ማለት ለምሳሌ ትምርቴ የተማርከው ቀጥ አለ ከዛ በኋላ ደግሞ ትንሽ እየጨመረ የምታደርገው ነገር ያስፈልጋል ሌላ መጠየቅ ያስፈልጋል ካልጠየቅ ሌላ መልስ ሌላ አይነት መልስ አታገኝ እና ለተመልካቾችም ለው ለምሳሌ እንደዚህ ግልጽ እየቆጠሩ የከሌ መጻፍ ትክክል ነው የከሌ እንትን አይደለም ይሄኛው ነው ትክክለኛ ታሪክ ይሄኛው ነው አይደለም ይላሉ ለመከራከር ከባር ነው ስልክ እንትን አለ ወዳጅና ጠላት ስለሚያፈራ ነው እንደዛ ማላረገው ስለዚህ ንገረና ፈራ ነው አይደል አቆር ወዳጅና ጠላት ስልክ እኔ ወዳጅና ጠላት እንዲኖርኝ ስለማልፈልግ ተረዳኝ አሁን ለምሳሌ ከህይወት ግብ ላይ መጨረሻ ላይ ወዳጅና ጠላት ምሮክ ከሆነ የጨረስከው ፌል አርጋልና ወዳጅና ጠላት አቮይድ ቢኖ አይ ጥያቄ ግን ለተመልካቾች ለተመልካቾች ምን ላሉ መስል ለተመልካቾች ምን ላሉ መስልክ አሁን እነሱ ያሏቹ ነገር የፊዱዋል ስርዓት ምናምን የተነገረ ከኡነታው በጣም የራቀ ነው ኡነታውን ንገረን እኮ አይደለም ከኡነታው አሁን ኡነታን ለማረጋጋት ነው ምልክ እንትኖች ያስፈልጓል ሪፈረንሶች ማስቀመጥ አለብን እነዛን ሪፈረንሶች ስታሪክ ደግሞ እነዛ ሪፈረንሶች ምን ሪፈር አርገዋል ተብሎ ደሞ ሪፈር መደረጋለን ስለዚህ ስለዚህ የታሪክ ክርክር ይሆናል አዎ የኔ ጥያቄ ግን አሁን ምስቲል አልመለሳችሁ ግን እኔ ማወቅ ፈልጋለሁ እሱ መልስ ግን መልሱ ምን ነው በጣም የተሻለ ስርዓት ነበር እኔ የምለው ማለት በጣም የተሻለ ከካፒታሊዝም የተሻለ በኔ ምን ደበረ ማት ዲቴልስ ለምን እንደሆነ ታውቃለህ የጠየቁ ጥያቄውን የተሞከሩ ሲስተሞች አሉ ከተሞከሩ ሲስተሞች የተሻለ ብለው ያሰቡት ሰዎች አዎ ያንን ያሉን የተሻለ ነው ያሉት ተማር ነው የተሻለ እሱ ላይ ሳይሆን አሁን የተሻለ ተብሎ ያዙት ካፒታሊዝም ነው ካፒታሊዝምን ይዘን ደግሞ ይሄድን አሁንም ባሪያ ከሆነን የተሻለ ሲስተም ምንድነው ነው የኔ ጥያቄ አሁን ጥያቄ ለምን ጥያቄውን አነሳክ መፍቴ ካላመጣክ ብዙ ሰው አሁን ለምሳሌ ቲክቶክ ላይ መልስ አልሰጠም አልመልስም አሁን ደም አንድ ነገር ላረግ ነው ላይቭ እየገባው ሰዎች መልስ ለጥያቄያቸው መልስ ምክንያቱም በማነሳቸው ሐሳቦች አቃጫቸዋል በመክንያት ነው ማነሳቸውና ትንሽ አረሉ እና በሁለት መስመር ጥያቄ 20 ገልጽ ልጽፍ ነው የሚያስፈልግ ለመመለስ ማለት ዛሬ መልስ ስለሌላቸው ስለማላቃቸው ወይ መፍቴ የሚባሉ ነገሮች ስለሌሉ ብዬ ማስባቸው አሁን መፍቴ ሊሆኑ ይችላሉ አይችሉም ሞክራው ሲሰራ መፍቴ ነው ሞክራው ካልሰራ መፍቴ አይደለም ካልዛ ደግሞ እንዳልን የውቀት ደረጃ አመለካከት መፍቴ አይደለም ነው ብለን ልንወስን እንችላለን ግን የሚረጋገጠው ተግባር ላይ ሲወጣ ብቻ ከዛ ውጪ ነው አይደለም ማባባል አንችልም ነገር ግን አሁን አንተ ካፒታሊዝም የተሻለ ነው በያስባለሁ እኔ አዎ አንተ ብለህ ታስባለህ አንተ ብቻ አይደለም የነገሩ ሰዎችም እንደዛ ብለው ነው የሚያስቡት ምክንያቱም ውቀቱ ከየት እንደሚመጣ አቃሉ ስልክ እና አቃል አንድ አይነት ሲስተም ውስጥ ስላለን ያለንበት የትምህርት ስርዓት እና ያለንበት የምንድነው ስሙ የኡነት ትርክት የኡነት ተብሎ ትርክት ማለት ምን ማለት ነው ተሳሳተ ማለት መሰለኝ ትርክት ማለት ኡነት ያሉና ግን ተረተረት ማለት እና የኡነት ያሉ ትርክት ያሉ ሰውን እንዲገባ ሌላ ቦታ ላይ ስለሚሰማ ብቻ ተረተረት ይሁን ባል ለምን ተረተረት አይደለማ ተረተረት የኡነት ትምህርት ስለሆነ ውቀቱ የተረተረት ውቀት ነው ተረዳም ለምሳሌ እኔ በዛ የምጠቀምበው በካፒታሊዝም የምጠቀምበው ማለት ነው ስነግር በጣም ምርጡ ካፒታሊዝም ነው ዴፊኒትሊ ተረዳም ለምሳሌ ምንድነው ስሙ እንት ነበር አንድ ምሳሌ ነበር ተፈይ ብቻ በጣም ቀረ ሰይጣን ነኝ ብሎ አይመጣም ተረዳኝ ሰይጣን አሁን ሌላ ጥያቄ ያነሳው አዎ ቃል ሰይጣን ነኝ ብሎ አይመጣም ስለ ካሉ ለምሳሌ እነሱ ሰይጣን ናቸው ያልኩኝ ሳይሆን አንድ መጥፎ ነገር እኔ መጥፎ ነኝ አይደለም ከአፍሪካ አንደኛ ምናም ሲቆጥር ተጠቅም ካለም አንደኛ ምን ነው የሆነ ነገር የሆነ ነገር አንድ ነገር ተብሎ ከየዓለም የመጀመሪያው ከአፍሪካ ብቻኛው ከዓለም አንደኛ ምናምን ይባላል ተረዳኝ ከዛ ከዓለም አንደኛ የሚባል ነገር አንደኛ ለማለት ዓለምን ሁሉ መዞር አለብን ተረዳኝ ግን አሜሪካ ቁጭ ብለክ አሜሪካው ስለሌለ ብቻ ከዓለም አንደኛ ካልክ አንተ ንቂል በምንድን ነው እንደዚህ ሊብ ማለት ነው በጣም ብዙ ነገር መዞር የለብም ይሄድክ ያንዳንዱ ነገር እንዳለ ነው ማለት ለምሳሌ ከነዚህ ሁለቱ ነገሮች የትኛው ይበልጣል ነው ጥያቄ ይሄ ወይ ይበልጣል ወይ ይበልጣል ወይ እኩል ነው አይደል ምን ነው እሺ ምንድነው እናወዳደረው እኮ አይደለም ምንድነው የሆነ ነገር አይደለም ምታበዳደረው ወይ በበለጥ ነው ይችላል አንደኛ አይደለም ትለው አሁን ግን አሁን ጥያቄ እየሸሸ ሌላ ነገር እየጀመርኩ ነው እየነገርኩ ያለሁት ነገር ይላሉ አልከኝ አይደለ ካምፒውተር ይላሉ አዎ እኔም ይላሉ አልኩ አንተም ይላል ግን ስተት ነው አልኩኝ ስተት ነው እኮ ስተት ነው ነገር ነገርኝ እኮ ነው አልኩ እኮ ልነግርኩ ስተት መሆኑን ማለት ነው እንዴ አሁን ለምሳሌ ስተት መሆኑን ከኑሮክ በላይ ምን ይነግርሃል ኑሮኩሱ የኔ እንደውም ተስማምቶኛል ይላልኩ ነው እኔም እንደዛው ነው ማለት ካፒታሊዝም በመኖሩ አሜዚንግ አድቫንቴጆቹ አሉ ለክ አድቫንቴጆቹ ከዲስ አድቫንቴጆቹ ከፊት ለፊት ተመለው አሁን ሻሪ እሺ እንመለስና ማለት ነው
የባርነስ ይሄን ለመመለስ ምን ወደ ቀድሞ መጀመሪያ እንት ነው ምን ነው መነሻች የባርነስ ስርዓት ጠፍቷል አልጠፋም በዚህንስ ማማለ ሆነ አላለ ግን የትኛው ባርነት እንደምትል ግልጽ ማድረግ አለበት የቀድም ያልኩ ኬ ነው ፊዚካል ባርነት አይደለም ማለት ያለበት ተስማምተናል በቀድሙ በተነሳበት አሳብ ቀድም መጀመሪያው እንትኑን ከመጀመራችን በፊት መዋለል አይደለም ህዝብ ነው ባሪያ ያልክ ነው ባይዘው እንደዛ ከሆነስ መዋለል ይቻላል የሲስተሙ ባርነት ካለሉ ማኑ አናቆ እንዴና ስለ ዓለም ቀደም ስናገራቸው ነበር ስናገር ሳወራ ስለ ኢትዮጵያ ከዛ በኋላ ስለ አዲስ አበባ እና ጥቦና ማለት ነው አምናገረው ስለ አፍሪካ መናገር ይችላል ደረት ይነፍጭ ተመሳሳይ ስለሆነ ስለ ዮናገር በነገራችን ላይ የባሪያ ሰዳሪዎች በጣም በስቷል ትረዳኝ አሁን ለምሳሌ ቻይና አዲስ ወይ ባሪያ ሰዳሪ ናት ሲስተሙን አድቫንቴጅ ዘይመጣች የባሪያ ሰዳሪ ናት እና አሁን ቻይና ነጭ ስለነበረችና ሰዎች ጥቁሮችን እስከዛሬ ስላልገዛች እዚህኛው ሲስተም ላይ የለችም ላንል ተረደ ያኔ ጅራፍ ይዞ የገረፈ ብቻ ነው ባሪያ ሰዳሪ ማለት አይደለም በቺፕ ሌበር ስለምታሰራ ነው በባርነት ያው ንመለስና እንብላችሁ እሱ ነው ንመለስና ስንመለስ ጀመረ የጉልበት ባሪያ ነበር የሚያስፈልገው ተባብለን ከዛ በኋላ እሱ ነፃ ወጥቶ አይደለም ታግሎ ነፃ ወጥቶ አይደለም ብዙ ተረደ ስላሸነፈ አይደለም ሲስተሙ ተቀየረ ነው ያላ ነዛ ባሪያ ሰዳሪዎች ምን አረጉ አለ በዛም እየተስማማን እንዴ ማለት ነዛ ባሪያ ሰዳሪዎች ምን አረጉ አዲስ ስርዓት መቅጠር አለባቸው ባርነት ማለት መጠቀም ማለት ነው በሰው ጉልበት ህይወት ነፍስ በሁሉ ነገሩ እንደፈለከው አድርገ መጠቀም ማለት ነው ስለዚህ ያንን ምን አረጋዋል ቀየሩታል ስለዚህ የቀየሩበት ምክንያት ስለኛ ስላዘኑ ሳይሆን ስላስገድዳቸው ነው ሰው ልጅ ሳይሆን አሁን በዚህ ተስማማን ስለዚህ በዚህ ከተስማማን ከዛ በኋላ የተፈጠረ አዲስ ነገር የለም ማለት ነው እኮ ስለዚህ ባሪያው ግን ያለም ህዝብ ነው ማለት ነው ወይ አንድ ጥቁር ወይ አፍሪካ ብቻ አይደለም በካፒታሊዝምንም እንደ ኮንሰፕት ካየን ከኢትዮጵያኖች ወይ ከአፍሪካኖች የበለጠ ነጮች የበለጠ አፍሪካ ናቸው ጥፍሩ የተቆረጠበትና አግሩ የተቆረጠበት ሰው እኩል ያለክ ሳይችል ተረዳኝ እሱ ነው እንት ተረዳኝ አሁን ለምሳሌ ከነሱ ህይወት ላይ ጥፍራቸው ሊቆረጥ ይችላል ሚነካው ጥፍራቸው ሊሉ ይችላል እኛን ግን አንገታችን ሊሉ ይችላል ሚነካው በነገራችን ላይ እኛን አንገታችን ነው የነካው ታረልቻ እኔ ግን ምን ኮምፒውተር ሲስተም የለም አለ እኔ ምን ኮምፒውተር ያረኩ እንደነበር ልንገርህ እኔ ኮምፒውተር ያረኩ የነበረው ምንድነው በፊት የነበረው የጉልበት ባርነቱ ከሱ ይሻላል አሁን ያለው ሲስተም ከሱ ይሻላል ለኔ በያስባለሁ ለምሳሌ አንተ ይሻላል የምትለው ማለት ነው 50 ኪሎ አሽክመው ከመያመላልሱኝ ኮምፒውተር ላይ ቁጭ ብዬ ብሰራላችሁ ይሻለኛል ግን እየሰራላችሁ ነው ጥያቄ ለራስህ መስራት ይችላል ባይዚ ለራስህ እንዴት አድርገን መስራው ማለት ለራስህ ማለት አሁን ብዙ ችግሮች አሉ እነሱን ሶል ታረጋ አይደለም ምን በቃ አንትርፕረነር መሆን ማለት ነው ምን ወምንድ ነው ስራ አንድ ምሳሌ የሆነ ስራ ከነንተና ጋር አይገናኝም ምትለው ከነ እሱ ማለም በጣም ተያይዛለች አይ ነገርኩ አንድ ምሳሌ የራሴን ስራ ልትላችልማ ራይድ እንደፈጠረችው አይነት ስራ ራይድ እንደ you're just higher pyramid ላይ higher እንጂ ሊሆናል እስከ ላይ ድረስ ይዳሉ እሱ ቆና ለምሳሌ እና ግን ባርነቱ ምናው ሁሉም ሰው ነው ገባ እኮ አንድ ሚሊየን ሰው ባሪያ ነው ይያልክ ገዡ ማን እንዴ ይኸውልህ አሁን ምንድነው 8.01 ሰው ይቻው የትኛው ነው እነማን ናቸው ባሪያ የሚገዙት ምንስማማው ነገር አሁን ለምሳሌ ሰውየውን ይዘ አምጣልኝ ቆነ ምትለኝ አይ በስም ንግለጣቸው ምንስማማው በስም ንግለጣቸው አይታወቅሽ አሁን ለምሳሌ እንጂ በቀላል አይደል የዓለም አንደኛው ሰውዬ ሀብታማው ነው ማን ነው በዚህ ሰዓት ቤዞስ ወይ ኢሎን ማስክ ነው የሚሆነው አሁን ይኸውልህ እነሱን ከላይ ናሉት እየነገርኩ ያለውን ነገር አሁን ለምሳሌ እንዴት ነው ቀስ በቀስ እየተረዳዳናት እንዴታለም ስለዚህ ጥቅል ሐሳቡ ላይ ከምን ቀስ በቀስ አሁን እየተስኖርድ ማለት ነው እንት ላይ እንደርሳለን የባርነት ስርዓቱ እንደቀጠለ ነው ብለናል ያ ተረዳይ ዛድረስ ተስማምተናል የባርነት ስርዓቱ እንደቀጠለ ነው ብለናል ከዛ በኋላ ያኔ እነማን ነበሩ ማንን ወለደ ነው ታሪኩ ሊሆን የሚችለው ተረዳይ አሁን ስለዚህ ማን ባርነቱን ሐላፊነቱን ለማን ያስረከበ ሄደ ነው ሊሆን እኔ በዚህ መልኩ ነው ማለት ነው አይ ነው ሊሆን የሚችለው አሁን ስለዚህ እሱ ግለሰቡ ስለፈለገ ነው እሺ ቻርስ ተረዳኝ አሁን ለሱ ስለሆነ አሁን እሱ አንተ እየጠየቀኛለህ ወይም በያስም ግለጻቸው ምናና ስለዚህ ያኔ ኢንዱስትሪ አብዮት ሲጀምር ማለት ነው ማን ከስሮ ወጣ ባሪዎቹ አጥቶ ከባሪያ ሳዳሪነት ወጣ ማንስ ኢንዱስትሪ አብዮቱን እየመራ ተረዳኝ ከዛ በኋላ እንትኖቹን እሱን ታሪኩን ማጥናት ይጠይቃል ተረዳኝ ከዛ በኋላ ከነንተና ዝርያ ስለሆን አንተ እስካሁን ሀብታም ነህ ስለዚህ እንትነም ልንል ነው ማለት ነው እሱ አይደለም ግን አሁን ጥያቄው ትልቁ ጥያቄ በዛ ሲስተም ማለት ነው በዛ ሲስተም ከስር ተነስተክ ባሪያ ሳዳሪ መሆን ይችላል በአሁን ላይ ተረዳኝ አሁን ድሮ ባሪያ ሳዳሪ መሆን አይችልም ባሪያ ድሮ የባሪያ ባለቤት መሆን ይከብዳል
ተለይ ዮና በያ ባንድ ላይፍ ባንድ ህይወት ላይ ዮና ተለይ ሞኒ ሞኒ ይችላል ባራ ሳዳሪ ሞኒ ይችላል ለምሳሌ ቤት ውስጥ ባሪያ ሞኒ ይችላል ያኔ ማለት ሲያድግ ሲያድግ ዝናም ልክ የቤት ውስጥ ባሪያ ተደጋግረናል አይደል ቀድ የቤት ውስጥ ባሪያ ሞኒ ይችላል ነገር ግን የባሪያ ለቃ ሞኒ አይችልም ራሱን ችሎ ባሪያው ሞኒ አይችልም ተረደኝ በፍጥነት እንዳሁን ተረደኝ ድሮ ሞኒ ይችላል የቤት ውስጥ ባሪያ አሁንም የቤት ውስጥ ባሪያ ነው የምትሆነው ነገሮች ላይ በተለይ ሀብታም ብትሆን የቤት ውስጥ ባሪያ ያንተ ሚሊየን ብር ይበልጣል ይሆነስ አባ ገንዘብ ብቻ ኮነ ምን ለከው በነገራችን ላይ አሁን ላይ ምድርን የምትለከው በካፒታሊዝም ስርዓት ላይ ምድርን የምትለከው በገንዘብ በሀብት ነው ግን አንተ ራስን በዛ መልካት አለብህ ማለት አይደለም እሱ እኮ ነው አይ ምን የፈለገ ታምር ብታፈጥ ከዛ መልካት የመጣበት አንግል ስለገባኝ እሺ አዎ ከዛ መልካት ውስጥ ልትወጣችልም ነው ዘረዳይ አሁን ሳይ ዓለም እየተለከች ያለችው መልካት ውስጥ ሌላ መልካት አለ ካልክ ማለት መንገዱን አግኝተቀዋል ማለት ዘረዳይ ሞጫ መንገዱን አግኝተቀዋል ማለት dependent ካሉን ከገንዘብ ላይ ብናርባት what እንዴት ብለን ነው ማጥቶ እንዴት እንደዚህ አሁን አንተ 1 ቢሊዮን ብር ካለና ሌላኛው ሰው የ50 ቢሊዮን ካለ በማከላች የሆነት ልዩነት አለ ለታስባል ሆነ ፖይንት በኋላ ላይክ ዲፈረንሱ ዝም ብሎ ኔግሊጀብል ነው የሰው ልጅ ያፈጣጥር ስርዓት ላይ የሰው ልጅ ባህሪ ላይ ደግሞ መጀመሪያ መስማማት ይኖርብናል መስለኝ ሰው ልጅ በቀኝ አቅም አንደኛ ሁለተኛ እንትን የለው ገደብ የለው እኮ በቃኝን ማወቅ መቻል በዚህ 1 ቢሊዮን ጋር ከደረስክ በቃኝ ብትልም ብራ ያቆምም መግባት ዝም ብሎ ራሱ ነው የሚጨምረው ስለሰራ አይደለም ዝም ባ አይደለም ስለሰራ ስለ ድርጅት ለዘክተ ዝም ብሎ ነው በቃው የቀመሰው አይ ለምን ተዘጓል ዝም ብለ ለጻ ገንዘብ ሞስት የሚሆንል በዛ ሰዓት ነገር እኮ ነው አሱን እኮ ነው ሚላውን ምን ለነገር የበቃኝ ጉዳይ የበቃኝ ጉዳይ አለ ለምሳሌ የበቃኝ ጉዳይ የእንትን ጉዳይ ከአለም ጋር ይገናኛል አይደል አለማይ ሁነክ በአለም ሳቢ ይኖር በቃኝ አቃልን ቃልክ ማለት ነው አንተ ካለም አትወቅ አትወቅ ኦኬ ዲፈረንስ አለ ወይ የምር ላይክ ላንተ ኢጎ ሳቲስፋክሽን አሁን በፊት ትላንት 2 ቢሊዮን ነበረኝ ዛሬ 5 ሆነ ልትል ይችላል ግን ህይወቴ ላይ ላይፍ ስታንዳርድ ላይ የ2 ቢሊዮን ብር እና 5 ቢሊዮን ብር ዲፈረንስ አለ በጣም ቀላል ነገር ቢቀላል አለው በጣም ባለው በጣም ቀላል ነገር ምሳሌ ላስረዳ ይሄ ምሳሌ አይሁን ላሁን ዛሬ ሀብታም ቼን ስለማያረጉት ይሄ ምሳሌ አይሁን ግን እኔ አሁን ሀብታም ነው አልኩኝ አሁን እና አልብዛሌ ነው ያለኝ ቦር 1000 ብር ምናም ሊሆን ይችላል እና ማጥፋት ይችላል እና ለተወሰኑ ሰዎች እየሰጠው የነሱን ደስታ ያየው ደስተኛ ሊሆን ይችላል ተረዳኛ 1000 ብር ከዛ በኋላ 10000 ብር ሲኖረኝ ለሰንሰው መጥፋት ይችላል ማለት የደስታ የመጠን ምን ያህል ይጨምራል አሁን ለምሳሌ ደስታ የሚለውን ኮድ እንትን አርጎና ደስተኛ መሆናና ተረዳኛ እንትን ካለ ለምሳሌ ኢጎል ደስት ይችላል እንጂ ደስታ ይጨምራል ይያዝ ከዛ በኋላ ደግሞ ስራ የሌላቸው ሰዎች ሁሌ ብር የሚቀበሉ የነበሩ ሰዎች ደግሞ ስራ ፈጥር ይላቸው ሁሌ ስር ብር ተደግ ኒ ላይ ጥገኛ እንደሆነ አረኩኝም በብሬ መጠን ነው ይሄን ማርገው ነገራችን ላይ ልዩነቱ ቢዮት ላይ የሚያመጡ ልዩነት ማለት ስለዚህ ዛትናንተና ምግብ ሊሆን ይችላል የገዘውላቸው ለሰዎች 2 ቢሊዮን እና 10000 ይያወዳደ ለነገርኩ አንድ 2 ቢሊዮን በ1000 እና በ10000 ብር ያለው ዲፈረንስ ነው 2 ቢሊዮን ማለት ምን ማለት እንደው ተቃለ 50 ሰው እና 5000 ሰው ተረዳይ 100000 ሰው እና አለበለዚያ የኢትዮጵያ ችግር እሱማ ቁጥሩ ብቻ ነው በጣም ኔግሊጀብል ነው 1 ቢሊዮን የሆነ እንትን ፖይንት ካለፍክ በኋላ አለም ላይ ኦልሞስት ማት ማረግ ማችሎ ነገር የለም ከዛ በኋላ በጣም ነገሮችን ላጋን ነው ይያልክ ካሊድ ተስተካከለ ቀላል ነገር ቀላል ነገር ወርቅ እንጻለ ስራ ምን አይነት ሐሳቦች ካልመጣል በስተቀር ፖይንት አይኖርም ነው የሰው ልጅ ማለት እሱ ነው አሁን ለምሳሌ ከበላ ከጠጣ በነገራችን ላይ ከበላ አሁን ቢሊዮነር ሄደ ጠይቅ 1 ቢሊዮን እና 50 ቢሊዮን ሊነት ነው እነሱን ጋር ለምን ይዳል እነሱ ጋር ከምን ይዳል 1 ሺህ ብር እና 10 ሺህ ብር ጣም ብትከብድ ቀላል አይ ቀላል አንድ እና ከ2 ቢሊዮን የበለጠ ነው ልዩነቱ እሺ አንድ በ1 ቢሊዮን እና በ2 ቢሊዮን ነው የሚያመጣው ሲል በዛን ፈልግ መስለኝ በ1 ቢሊዮን እና በ2 ሚሊዮን ህይወትህ አይለወጥም ከሆነ ማለት ነው ነገር ግን ቀጥልና የሆነ ስፔስ ላይ ወጣ ነው ሰውዬ ነበር አው የሆነ አፕታ ኤሎን ኤሎመስ አይደለም ቨርጅን መላጣ ሰውዬ አው ቤዞስም ሄዷል ቨርጅን ጋላክቲክ ማሪጃ አይደለም ማንዶን ሪቻ ብቻ የነጩ ታሪክ ነው ብር ማለት ነው ብር ሲበዛ ፍላጎትክ ይበዛል ቆይ አቁል ነገር ነው አሁን ሳይድ ስፔስ ማይፈልጋል አንተ ደሞ ረፍንጭ አንተ አትፈልግም ምን ላርግ ብቻ
I don't know how to do it. አይ ኤክስፒሪየንስ ዩ ለቴስት ይችላል ማለት እኔ 100 ሚሊዮን ካለኝ በ50 ሚሊዮን በለምባውታ ነው ምሳሌ ያነሳን ምንም ሳይቆይ ምን ወሰደ የሰው ልጅ ብሩ በጨመረ ቁጥር ማለት ነው ፍላጎቱ ይጨምራል ተረዳኝ ስለዚህ የህይወት ልዩነት በጣም ይለያያል አሁን ለምሳሌ እኔን ስለ ስፔስ ማሰብ ክልክል ነው ማለት አላስብም ስለሚሄድ አላስብም ተረዳኝ የሆነ ጊዜ ላይ እንደውም የሆነ ምዝገባ ምናምን ነበር አይደል የሆነ ኦንላይን ምዝገባ ምንም ትፈልጉ ምና? ያ ምንድነው? ስፔክ ምንም ትፈልጉ? የማርስ ምና? ያ የሆነ እንት ነበር። ማርስ ኮሎኒ ምናምን ምዝገባ ነበር። እና አትመለስብ እኮ ግን። አይ ይደትቀራል ይታይ እንግዲህ። አይ ያ ይሳይናፍ። ለመዘገብ ሰው አለ። እይ በጣም ያበደ ነው። አረ ተመዝግባለ? አዎ። ያልተመዘገባችሁ ምዝገባው ካለ ከተመዘገቡ አብራችሁ ከሱ ጋር ትኖራላችሁ ሌላ 5 ደቂቃ መቀመጥ አልችል ይታያችሁ ግን ወደ ፖይንታችን አዎ ወደ ፖይንታችን እንመለስና በማልከሳቅን ጥሩ ወደ ፖይንታችን እንመለስና የሰው ልጅ ፍላጎት ስለማያልቅ ብር በጨመረ ቁጥር እኔ እንደማምነው ነው እውነት ነው ውሰት ነው አይደለም ይያልኳለሁ እኔ እንደማምነው ብር በጨመረ ቁጥር ፍላጎት ይጨምራል የብር ጣራ በጨመረ ቁጥር ለጭንቅላትክ ማይታሰቡ የነበሩ ፈጽሞ ማታቃቸው የነበሩ ነገሮች ይመጣል እና ልዩነት ምን መሰለ ልዩነቱ የሚሆነው በሰው ልጅና በአንድ ኤሪያን መሃል ያለ ልዩነት ድረስ ኪመስል ድረስ ልዩነት ሊፈጠር ይችላል ከታችኛው ሰው ማህበረሰቡ ይብር ያለው ሰው ይማል ማለት ነው ተፈጥሯል አንኑ የኤሪያን ስልክ ዴፊኒትሊ ኤሪያን አንኑ ምሳሌ ኤሪያን ምን እንደሚያስቡ አናቀ ስለማናቀ ነው እነሱንም ይሉ እንታቁ ከሆነ እንጂ አላውቅም እና ብር በጨመረ ቁጥር ከኖርማል አሁን ከኛ ጋር ያ ሰውዬ የኤሪያን ያህል ልዩነት ይኖረው በጣም ምንም ጥያቄ የለም አይ ይክሱና በህይወት ላይ ለውጥ አያመጣም አይደል አይደለም ግን እኔ ነው መሰለ ፖይንቲንግ ግልጽ ላድርግልህና ነው አልገባኝም አው እኮ የሆነ ሰው አሁን ምንም ሳይኖረው ከዛ በኋላ ትንሽ ደና ገብ ይያኖረው ሲሄድ በጣም ልዩነት አለው ይሄ ለሱም ለማህበረሰቡም ለዓለምም በጣም ትልቅ ልዩነት ያመጣል ከዛም ትንሽ ደሞ ከራሱ ተርፎ ደሞ ለሌላም ሰው መስጠት ይችላል አላ እንደዚህ ስቴፕ አለ እኮ በቃ ከዛ ግን እንትን ይሆነ ሀብታም ይሆነ ከልክ በላይ ሀብታም መሆን ስትችል ይሆነ ብር ማድረግ የሚችሉት ነገሮች የሚጨርስበት ፖይንት ይመጣል አባ ብር ላንተ ምንም ፖይንት የማይኖርበት ፖይንት ይመጣል አይመጣም ወይቱን ነገር አሁን ለምሳሌ ብር ኤክስትሪምሊ ፍሌክሲዮን ነገር ሌላ ፖይንት ያጣል በቃ ብር ምንም ነገር ላይ ነው ላይ ቀላል ነገር በጣም ብዙ ሰው የሚስማማበት ነገር አለ ብር ሁሉ ነገር ያረጋል ሚላ ብር ማረግ የሚችለው ነገር አይደል ብር ማረግ የሚችለው ግን ከዛ በኋላ ብር ማረግ የማይችሉት ነገር ምንም ማረግ አይችልም ጭንቅላት ብዙ ነገር ያስባል ብዙ ነገር ይፈልጋል ግን ብር ተረዳኝ አሁን ለምሳሌ ጭንቅላት ብር በመጣ ቁጥር በብሩ እንደዚህ ባርኩበት ያለ እየተለጠጠ ይላል ተረዳኝ ቋቅ ይላል ሆነ ሳል ላይ ነው ማለት ይሄ ቋውን ይል ብዙ አመታት የነቱን ለምናገ ስለማላቀው ለምሳሌ እዚህኛው ላይ ድፍን ሐሳብ መስጠታል ድፍን ሐሳብ አይ ከኔ ከሰዎች ተመክሮ ነው ግን አሁን ለምሳሌ ቋቅ ሊሆን ይችላል ማለት ምን ትንሽ የብር ሲኖረኝ ግራ ይገባኛል ግን መለስና ግን ቀደም የሱ የተነሳበት ሐሳብ ምንድነው ኢንተርፕረነር ትሆናለና ለራስ መስራት ትጀምራለህ ለራስ መስራት ትጀምራለህ ኢነሴስ አንተ ይያልክ ያለው ደግሞ ሁሌ ካንተ በላይ ሰው ስላለ አዘደደኝ ለሱ ነው የሚሰራው ቤትኛውም ታምር ለራስ ልሰራችልም ነው ገብቶኛል ተረድቻለሁ ግን አሁን ላይክ ወደ ሌላ ራስ መግባት ስለምፈልግ ኮንክሉድ እንድናደርግ ለአሁን የተሻለ ሲስተም አለ ተብሎ ይታሰባል አንተ በትክ ግን አንነገርከኝ ስለቆያሽ አሁን መንገር ሳይሆን እንትን አንተ የተሻለ ሲስተም አለ ለምትለው ጋ ወደዛ በሱ ሲስተም እየሰራህ ነው ወይ ማለት ራስን ከባርነት ለማውጣት እየሰራህ ነው እና ትክክለኛ ጥያቄ እሱ እና አውጣነ ሙሴ ባሩን ከፍላሽ አግረም ይያዝ እንደዛ አይነት ባልት አደባባይ ባልት ነው የቅድሙ መልሷል አመሰግናለሁ
በብያለኩ መላጣ ነው ማለት አልነበረብኝ እየተበቀ ከመባ አቆ አሁን መጣላል ግሪል በዚህ ከንቲ ጋር ተጀመረ በቀላሉ አያስኩ አሁን ወጥ ያቄው ማለት ነው ሙሴ አሻግረን ያልከው አመሰግናለሁ ምክንያቱም ለምሳሌ እስካሁን ያልካችሁ ፖይንቶች ትክክለኛ ጥያቄ ነገራችን ጥያቄ እሱ በጣም አልቻለም ጥያቄ በጣም ትክክለኛ ነው በጣም ትክክለኛ ጥያቄ ነው ትክክለኛ ምን ያልክ ነው ካመንክ አሁን ለምሳሌ አንድ ሰው ካወቀ እንደዛ ነው ብሎ ካመነ ያ ከዛ ለሙጣት መጣር አለበት ካላረገ ሙጫ መንገዱ ምንድነው ተረኝ ተራወረኛ ነው ተረኛ ተራወሬ ነው ማለት ከዛ በኋላ ሙሴ ላልከው ነው እና እሱን ቆጥረ ነው አዳው ዘ ጆክ አኮ ቆጥረ ነው አሁን ትልቁ ጥያቄ ምን መሰለህ እንዴት መውጣት ይቻላል አሁን የሁላችንም ጥያቄ እሱ ነው ቀድም እንዳልኳችሁ መውጫ መንገድ የሚባለው ነገር በሁለት መልኩ ነው ታረጋግጠው አንደኛ ሐሳቡን ታቀርበዋለ የሰማ ሰው ማለት ከራሱ የህይወት ተመክሮ ከሚያቃቸው ከዛሬ ከሰማቸው ካለው መረጃ አንፃር ትክክል ነው ያሶጣል አይ ያሶጣም ሊል ይችላል አንደኛ ሁለተኛው መንገድ ደግሞ ስራውን ነገሩን መተግበርና ከዛ ፌል ካረገ እና ያወጣ ማለት ነው ካወጣ ግን ትክክለኛ መንገድ ነበር ማለት ነው ሁለት አንዱን ነገር ማረጋገጫ መንገድ እሱ ነው አሁን ልናረግ ምን ይችላል ነገር ሐሳቡ ላይ ተነጋግረን ከዛ በኋላ ካለን አንፃር መገምገም ከዛ ገምግመን አያወጣም ብትሉኝም ሊያወጣ ይችላል ያወጣል ብላችሁም ሊያወጣ ይችላል ማለት ነው ስለዚህ እዚህ ውስጥ አንዳችንም ትክክል አንዳችንም ስህተት አንሆንም ማለት ነው ስለዚህ በዛ መሰረት ከተነሳን ምን አለ መሰለኝ አንድ ነገር አስባለሁ የሰው ልጅ ትልቁ ጠላቱ ሆዱ ነው ደጋግሜ እንደተናገርኩት ሆዱ ነው እና የሰው ልጅ ሆዱን ማሸነፍ ከቻለ ተረዳኝ የሰው ልጅ ካልን ሞተ ቀላል ነገር ነገር ትልቁ ገዳይክ ነገር ራብ ከሰው ይልቅ ከሰው ጋር ተግባብተ ነው እንድንጥለው ወይ ሊገል እንደሆነ ታቃለ ልሸሽም ትችላል የሚበላ ነገር ማጣት ግን ይገዳይ ነገር እና መጀመሪያ ትልቁም ሊሰራ የሚገባው ነገር ምግብ ላይ ምንም ማስተው እና እንዴት ተደርጎ ምግብ ላይ ይሰራል ነው ከዚህ በፊት ቪዲዮ አይታችሁት ከሆነ ቲክቶክ ላይ ስለ ዶሮ አውርቼ ነበር ስለ ጄሞ ብዬ እንድላደርገው ስለማልችል እንዴት ነው ይችላል ሳይንሳይ ማብራሪያ መስጠት ማልችለው ነገር ስለሆነ ስለጀሞ ስለ ዶሮ ግን በደንብ ማብራራት ይችላል ምክንያቱም ዶሮ እርባታ ላይ ስለነበርኩ ማለት ስለማቀውና ስለ ሌሎች ማስክቶች ስለማቀ አሁን ለምሳሌ ጀሞ የሚባለው ሳይንስ ፍልስፍና ስለምስተው ስለምስተው ስለ ከእንትኑ ውጪ ልናገር ስለምችል ስለ ጀሞ ሳይሆን ማውራው አሁን እኛ ገር ስላለው ስለ ጀሞ ጀሞ ማለት ምናም ጄኔቲካሊ ሞዲፋይድ ኦርጋኒዝም በቃ እሱ ሲተረጉም በአማርኛ ነጮች ወይ ጥቁሮች ወይ ደግሞ ሀብት ያላቸው ሰዎች ያሻሻሉት ምግብ ማለት ወፍራም ብርቱካን ትልቁ ማለት ያሻሻሉት ምግብ ማለት ነውና የኢትዮጵያ ስለዚህ ስለ ምግብ እናንሳና ከዛ በኋላ ስለ ባርነቱ እናያለን ስለዚህ መውጫ መንገዱ ቢየም እንዳስተንደንጉካችሁ ከሆነ ሆድን መቻል በዚህ ስራ በተገቢው መልኩ ሆድ መቻል ያጭቃጭቃል በጣም ከብዙ ሰው ጋር አሁን ስለ ጂሙስ እናወራ በጣም ሁሉ በጣም ልንጨቃጭቅ እንደምንችል እርግጠኛ ነኝ አድቫንቴጅ አለው እሱ መከራቸው አው ቀጥል ሐሳቡን እሱ ላይ ይደርሳል አትቸኩል ትላለህ ያወራ አይደል ዲዮ ነው ለከተባቱ ምን እናነሳለን በጣም ተገቢ ሐሳብ ነው ነገራችን ለከተባቱ ስለዚህ ስለ ምግብን ከቻልክ ካልተራክ ኢትዮጵያ እንትና አትልም እንዴ ከሲስተም ራስን ታውጣለ ነው አሁን ለምሳሌ ከሲስተም ወጣሉ ብትል ትጎዳል አሁን ላይ እንደ አንድ ቤት ውስጥ ክፍት ብለ አርጋ ተነስተ እንደ ወጥቻለሁ ማለት አችል መውጫ መንገድ በጣም ብዙ አመታት 400 አመት ነው ባርነት አዎ ከአምስት መቶ አመት ምናምን አካባቢ ይሆናል እንደዛ አካባቢ ያለ የፈጀ ሲስተምን ባንዴ ብድግ ብለ ተነስተ መውጣት አችል እና ራስን ማዘጋጀት አለበት ያንን ለመውጣት ስትጥር ደግሞ እንደ ሊወጣክ እንደሆነ ካወቁ ጠላቱ ነው ይመጣሉ ምንም ቤትኛውም ታምር ብፈጠር ይገልዋል የመጨረሻቸው እሱ ነው በነገራችን ላይ አንተ በጣም አሪፍ ሰው ኮንክ ትገደላለ ነው የአፍሪካ ታሪክ በጣም ብዙ አለ ብዙ እንደዛ ለመውጣት አስበው የተገደሉ መሪዎች አለን እና ትገደላለን እና ከመገደል በፊት ነገሮችን ስሙዝሊ ሳታስነቃ ነው የሚሉ ባለው ሳታስጠጣ መስራት መቻል አለብን ነው ከዛ አራዳ ነው መቻል አለብን አራዳ ካልሆንክ በስተቀር ትበላለ እና መውጫ መንገዱ እንትን ነው አንደኛ ምግብን መቻል ምግብ እንዴት ይቻላል ሲባል ደግሞ ማይረባ ጂም አለና ምግብ መቻል ሱም ይመስላቸው በጣም ብዙ የተማሩ እንትኖች አሉ አሻንጉሊቶች አሉ በደፈሰም ይችላል በጂም ነው ብሎ የሚያስቡ አዎ በጣም የተማሩ ጂም ማለት ድሮ ራሳችንን በምግብ እንችል ነበር በነገራችን ላይ የምግብ ጥረት አልነበረም ኢትዮጵያ ውስጥ ድርቅ ነበር ረሃቦች ተከስተው ያቃሉ ምክንያት ያዩናቸው የተተረፈረፈ ነገር ፍርትናናቀ ይታወቀ ነው
ግን ራቦች ቢኖርም ድርቅም ቢኖርም ሰዎች በራብ ቢሞቱብንም እንዳሁኑ ግን አይደለም። አሁን ለምሳሌ አሁን ከፊታችን ትንሰይባል አለ እና ለትንሰይባል ዶሮ ላታገኙት ይችላልላችሁ በጣም ሊያጥር ይችላል ስለማቆም ገብዘው ይገስተም በለው ዶሮ አለ አይደል ታጣት ይችላል አይጣልብንና ከትንሰይባል በኋላ ላለው በአል ደሞ በግም ሊጣል ይችላል ዶሮ ላገዛት ይችላል ተረደኝ አሁን በጣም ፈልገ በጣም በውድ ተቸግረ ዶሮ ላታገኙት ይችላል የሚቀጥለው በአል ላይ ግን ዶሮ ላታገኙት ይችላል ለይ መያዝን ሆነታ ለምንድነው እሱ ልክ ከመድረሳችን በፊት እሱ ጂሞ ስለሆነ ምናብራረው በኋላ መውጫ መንገዱል ነው እንትን በልና መውጫ መንገዱ ምግብን መቻል ነው ምግብን መቻል ምግብን ከቻልክ በኋላ የተማርነ ነው ለምሳሌ ኤሌክትሮኒክስ ብዙ ሙያ ያለን ሰዎች ነን አይደል ሁላችንም እና የሆነ ነገር መስራት ምንም አያቀተንም ማለት ስለምን ለብሰው ምን ጭንቅ ሰዎች መሆን አንችልም እዚህ ምድር ላይ አሁን ልብስ እንዴት አድርገን መስራት እንዳለብን እናቃለን ስለ ምን ሄዶ መኪና ስለምን እንደው ብቻ ስለ ቁሳቁስ አንጨነቅም ስለምግብ መንጨነቅ አንችልም በነገራችን ላይ ምግብ እንዴት አድርገን ማምረት እንደምንችል እናቃለን ነገር ግን ያንን ሆም ብለን አስበንበት እናቀደንበት ራሳችንን በምግብ ለመቻል ከዛ በኋላ ምንም ምግባችን ከነሱ ጋር ጥገኛ ሳይሆን ለነይ በእነሱ መልካም ፍቃድ ላይ እና እነሱ የሆነ ቀን ላይ መተው የሆነ ነገር ቢከለክሉክ ማንሙት ሰዎች መመቻል አለብን ያንን መገንባት መቻል ያስፈልጋል ያንን ለማድረግ በግለሰብ ደረጃ በጣም ከባድ ነው ለምሳሌ እኔ ተነስቼ ማይሞት ማህበረሰብ አንድ ነጭ ሲቆጣው ማይሞት ማህበረሰብ መፍጠር መቻል በጣም ከባድ አይቻል ነገር ግን እንት ማድረግ ይቻላል አውራም ባሚባሉን እንት ታቆታላችሁ ሶሳይቲ እንደዛ አይነት ሶሳይቲ መፍጠር ይቻላል ተረዳኝ አሁን ለምሳሌ ያ ሶሳይቲ መንግስት ቢቆጣው ማይሞት ሶሳይቲ መፍጠር ይቻላል ሀሳቡ ገብታችሁ ለማውራምባ ራሳቸውን ገልጥለው ራሳቸውን አግልለው የራሳቸው ስራ አሰርተው በስርዓት ውስጥ ነው የሚኖሩትና ስለምግብ ስርዓታቸው ምን አላቀም ስለነሱ ዲቴል አላቀም ግን አንድ ሶሳይቲ ነው ልክ እንደዛ አይነት ሶሳይቲ መስራት ይቻላል እና ያ ሶሳይቲ እንዴት ይሰራል የዛ ሶሳይቲ ማህበረሰብ አባላት እንዴት መሰብሰብ ይቻላል አረዴ እንዴት ማዋቀር ይቻላል የሚለው በጣም ከባድ ነገር ስለዚህ ያልከው individually achievable አይደለም አው ነገርኩ ቪዲዮ ላይ ሰምታችሁ ስለሆነ እኔ ባርነት ይናምኝ ከባርነት ለመውጣት ምጥር ሰው ነኝ ነገር ግን ለብቻ መውጣት አይቻልም ይላል ቃል በቃልና ለብቻ መውጣት አይቻልም ምችለው እንደማህበረሰብ ነው ምክንያቱም አንተ አስማተኛ አይደለም ለብቻ መውጣት ምችለው እዚህ ማህበረሰብ አንደኛ ማንቃት ያስፈልጋል ማወቅ አለበት ማህበረሰብ ምን ይያርክ ነው ብትለኝ ቲክቶክ ቪዲዮ ላይ የምሰራው ያው ለመናገር የሚሰማ ካለ ከዛ በኋላ ሁለተኛው አላማ ደግሞ አሁን ትልቁ ግቤ ማይ መናገር ኖር ነው በርግጥ እንደዛ አይነት ሶሳይቲ በምን መልኩ ይመሰረታል ይገነባል የሚለው ማሰብና መንገድ መፈልግም ረዳኝ የትም ሊሆን ይችላል የትኛውም አገር ላይ የትኛውም ክልል ላይ የትኛውም ብቻ መሬት ላይ ይሁን ረዳኝ ምድር ላይ የትኛውም ቦታ ላይ በየትኛው መልኩ በጣም ብዙ ጫና አይቀነሳ ረዳኝ የሆነ ነገር ለመፍጠር ስታስብ ራስን ወጥመድ ውስጥ ነው የምከተውና የተሻለ ብቻ ያ ማህበረሰብ እንዴት አድርጎ መንግስት ይችላል ያን ማህበረሰብ ደግሞ ለመመስረት የዛ ማህበረሰብ አባላት ያስፈልጋሉ እና እነዛ አባላት እዛ ሐሳብ ላይ ያመኑ የተስማሙ እነት እንደሆነ አውቀው ለመቀየር የሚጥሩ መሆን ይችላልበት እሱ ማህበረሰብ ደግሞ ለማግኘት ሐሳብን በአደባባይ መናገር አለበት አሁን እዛ የዛሬው ንግግር ዋናው አላማ እንደዛ አይነት ማህበረሰቦችን ማግኘት ነው እና እነዛ ማህበረሰቦች የቀን የጊዜ ጉዳይ ነው እንጂ ይመጣሉ በኔ ባይሆን ነው ደረዳኝ ነው ስለዚህ እኔ ባላረጋው የሆነ ሰው የሆነ ቦታ ላይ ያንን ይፈጥራል ታረጋውላ ታረጋውም እግዚአብሔር ይወቀው እግዚአብሔር ነው የሚፈርደው ብቻ ዋናው አላማሱ እሱ ማሳካት ያ ነው መንገዱ መውጫ መንገዱ ተረዳው ይደግባባ መሰለኝ ከምግብ ውጭ ያለውስ ከምግብ ውጭ ያለው ነገር ተቀላለ ምንም ነገር ማድረግ ትችላል ለምሳሌ ምንም ነገር ለምሳሌ እንደወጣት እኔ ምንም ነገር መስራት የምችል ሰው ደረዳኝ አሁን ለምሳሌ አንድ ቀጥ ባለቤት አይደለም በጣም ብዙዎቻችን እንደዛ ነን ቢያስባሉ በጣም ብዙ ሰው አቃሉ ያንድ ሙያ ባለቤት ያለው ረዳኝ የሲስተሙ የስርዓቱ ችግር ይዞት መስራት እንዳይችል አርጎት ያስቀመጠው ነገር ግን ቢሰራ አገሩን አይደለም ለዓለም ብዙ ነገር መስራት የሚችል በጣም ብዙ ወጣት አለ እኔም አቀው እናንተም ባላቀም እናንተም ታቃላችሁ ቢያስባሉ ምናም ሚጥር ግን በቃ ስርዓቱ የተከለከለው ስለሆነ ምንም ነገር ማድረግ የማይችል ማለት ለምን እንደከለከለው እሱ እሱ የስርዓቱ ጋር የካፒታሊዝም ስርዓት ማለት ሌላውን ሳይከለክል እሱ እንዴት ሊከለክል ይችላል ሁሉ ነው እንጂ የሚከለክለው ለስራቱ ታማኝ ካሉ እየሰራሱ አለ ማን ምንሰራ የትኛው ነው ማለት ለምሳሌ አብጠልጥለን ካሌ ብለን ማውራትና እስከፍዝቅ ማድረግ እንችላለን ራሴን ጠራለሁ አሁን ምን አርክ በምን ዙሪያ በምን ዙሪያ አለ እኔ ራሴን ጠራለሁ አልክ በምን ዙሪያ ምን አርክ
በስራ ዙሪያ ነው ያወራን ይመረጥ አቆ አርቆ እስኩል ሱልኩና ለምሳሌ አንተ ከነሱ ጋር ስታርታፕ መስርጪ ሰክሰስፉሊ እየሰራ ነው ምንድነው የሚሰሩ ስራ ቴክ ዙሪያ ላይ ምን አይነት ቴክ ነው አቃን አሜሪካ ላይ ዲፌንስ ዲፌንስ ከዛም ለማን ነው ሰሩት እንዴት ነው ስራው ለክላይንቶች እኮ እንዴት ነው ስራው የሚመጣው ሲስተሙ ይል ሲስተሙን ስዘረጋው ማለት ነው ለምሳሌ በዲፍን ሳይሆን አሁን ችግሩ እንደዛ መሆን ለሌላ ነገር ሰራው ቀላል ነገር አሁን ለምሳሌ በቀደም ለታ በቀደም አንድ ቪዲዮ ስለምትሰራላቸው እነሱ ደግሞ ገንዘብ ይሰጣሉ ምንም ከዛ በኋላ ደግሞ በዛም በመታገኘው ገንዘብ ትልቅ ነገር ሰራበታል ምንድን ነው ሰራው ሌላ ትልቅ ነገር ሌላ ማንንም የሚያገለግል እነሱ ህይወት ክሩት ነው ያን ሰራለ ያን ሰራለ ያን ሰራለ የሆነ ነገር ታገኛለ ልጆችን ታሳድጋለ ቤተሰብን ትመሰረታለ ባላብት ልትባል ትችላለህ ባለስልጣን ብቻ ወቴቨር ምንም ነገር ልትባል ትችላለህ ታድጋለህ ትገዝፋለህ ተረዳይ ግን ግዝፈትህ ከላይ ሁሌም እንትን አለው ነው ቀደም ለተነጋገረ ለዛ ለምሳሌ እኔ ለበጣም ለብዙ ሰው አርት ሰርቻለሁ ለምሳሌ ድሮ ምን አስብ ነበር መሰለክ የባርነት ሳይ አሁን አለ ድሮ ነው ማቆ እና ኢንጂነር ላለሙን ይጣርኩት አርቲስት የራሱ ነገር ማድረግ ይችላል ምናን ቢይ አሰበሉ አው ጅላለ አረለ ጅልነት ማለት ነው ደረደኝ በጣም ጅል ስለነበርኩኝ አሁን ለምሳሌ አለ መብሰል ነው ያን ያስደረገኝ ስለዚህ አርት ሰራለሁ የምፈልገው ነው ሰሩ በነገራችን ላይ ማንንም ምንም አስገድዱኛ አይደለም እዛ ኤግዚቢሽን ይወጣል ኤግዚቢሽን ላይ ሁለት አማራጭ ነው ያለው ሰራው ወይ ይሸጣል ወይ አይሸጥም ዘራው ማለት በተመልካ አርት ኤግዚቢሽን በነገራችን ላይ ለተመልካቾቻችን አርት ኤግዚቢሽን ስትጠሩ አትፍሩ መግቢያ ክፍያ ምንም የለውም እናም ብዙ ሰው እንደዛ ስለሚያስብ ነው እና መግቢያ ክፍያ የለውም በነፃ ነው ዛረገው ያላ ማለት ይሸጣል አይሸጥም ከተሸጠ ያወጣውን ወጪ ስራን ይመልሳል አልሸጠ ግን ይዘው ገብተ ቤት ይቀመጣል ስራው እና ሲስተሙ የምትፈልገው ነገር ከሰራክ የምትፈልገው ነገር አሁን ለምሳሌ ሲስተሙ የሚፈልገው ነገር ካልሰራክ አይከፍልም ኤግዛክትሊ ተረዳኝ ስለዚህ ሲስተሙ ምንድነው ሲስተሙን እኮ ቡጊማን አደረግነው እኛ ነን የፈጠርነው እኮ ሲስተሙ ቡጊማን ማነን እንዴ ሌላ ግለሰብ ነው የሚገዛ አይደለ እኮ ሌላ ሰው ሌላ ሰው የሚፈልገው ነገር መስራት ካልቻልክ ሌላ ሰው የሚፈልገው ገንዘብ ይለ በቃ እኮ ልነግርኩ እሱ ነው እሱ ማለት እንደዛ መሆኑን አለማውቄ ተረዳኝ አሁን ይሄን ምሳሌ አመጣው እንደዛ መሆኑን አለማውቄ አሁን ለምሳሌ መልካም የሆነ ሐሳብ ካነሳክ ስለስ በስራው ላይ እኔ አሁን ስሰራ ሐሳብ ነክ የሆኑ ስራዎች ናቸው አለምሳሌ እስካሁን ቲክቶክ ላይ ያያያቸው ቪዲዮዎች ተቀላላ ካያያቸው ያያያቸው ቪዲዮዎች ተቀላላ ሁሉም አርት ናቸው ባፌ የተነገርኳቸው ናቸው አሁን አርቱ ነው ተቀምጧል ቤት ውስጥ ዴፊኒትሊ ቅርጽ ቅርጹ ነው ተሰርተው የተቀመጡ ናቸው ረዴ ስለ ባርነቱም ስለውን አሁን ከዚህ በኋላ መሰራቸው ተቀላላ ያመነጨው አይደለም እየሰሩ ያሉት መጀመሪያ እየሰሩ የነበሩ አርቶች ግን አንደኛ ሰው አይገባው በአርት መስበክ ይችላል ብለህ ታሰብ ይሆናል ግን በአርት መስበክ በጣም ከባድ በተለይ ደግሞ በቪዥዋል አርት በሚታይ ነገር መስበክ በጣም ከባድ አንደኛ በጣም ከባድ ነው ለምሳሌ በአፌ ብናገር ማለት ነው ተሰማኛል በስራት ይገባል ይቀላሉ መንገዴ ነው ለዛ ነው ወደዛ የመጣሁት አሁን ልያልኩ የነበረው እንትኑ ነው ወደ ያሰፈውት እንዳልል መውጫ መንገድ ራሴን ችዬ መስራት እችላለሁ ብዬ ነበር ነገር ግን ከዛ ከሲስተሙ አርቲስትም ቦን ዶክተርም ቦን ፓይለትም ቦን ጠቅላይ ሚኒስተርም ቦን ስራ ሰራተኛም ሆን ጥበቃም ሆን ከዛ ሲስተም ማምለጥ አልችልም እኔ ያንተን ሐሳብ የተረዳሁትን ልንገርህና ከተሳሳትኩ እንትን በለኝ ችግር የለም እየተረዳሁ ያለሁት እንዴት መሰለህ ያንተን ሲስተም ያንተን ከራሳችንን በመግብ አንድ ሰው ሆዱን ከቻለ አሁን ሰው እየሰራ ያለው በካፒታሊዝም ሲስተም ሰው እየሰራ ያለው ሆዱን ለማሸነፍ ይያለ ነው ስለዚህ ሆዴን ለመሙላት የሚሸጥ ነገር መስራት አለብኝ የሚሸጥ ነገር ማለት ደግሞ ነሰሰርሊ ነው የሚፈልገው ነገር ሳይሆን ሌላ ሰው የሚፈልገው ነገር ነው ስለዚህ በመግብ ራሳችንን ከቻልን ሰው የሚፈልገው ሳይሆን እኛም የምንፈልገው ነገር መስራት እንችላለን ነው መሰለኝ ፖይንት አንደኛ ሰው ይጀምራል ማለት ነው ተረዳኛል ለምሳሌ ስንማር ትምህርት ተመድበን አይደል የገባን እና ብዙቻችን አንፈልገው ከዛ በኋላ ተመረቀ ከወጣ በኋላ ግን ያን ፊልድ አልሰራበትም ብትል አትበላበትም ልክ ነህ አለም ይወለ በጣም አንፌር ሆነች ቦታ ልትሆን እኮ አይደል አንፌር ነች ምናምን ሳይሆን አረና አይደለች ማለት ፌል አርጋለች ብለን ቀደም ተነጋግረናል እንደዚህ ሳይ ነው አንፌር ስለ ነው ፌል አርጋለች ስለክ መኖር ካለበት ከፐርፐዟ እንዴት ነው ለምሳሌ አንድ ነገር ወድቋል ጥቅም አልባ ሆኗል ምትለው አለም ያው ፐርፐዝ አለው ወይ ማለት ለታየው ከዚህ አንግሌው አለምን ፌል እንድታደርግ ያደረጋት ፌል ሳይሆን እኔ ምለ ፌርነሱን የሚያነሳው ነው ፍትሃይነቱን የሚያነሳው ፍትሃይ ላቶን ይችላል ፍትሃይነቱን የነሳው ምድር ፍትሃይ ስላልሆነች ሳይሆን ምድርማ በብቻው ምንም አይደለችም ብላ ምድር ነች አይ ግዙ ነው መዋቅሩ መስተካከል አለበት ምለው ለዛ መዋቅሩ መስተካከል አለበት እንደ አዲስ መጻፍ አለበት ልጆቻችን
ተረዳኝ አሉ። ስለዚህ እኛ ልጆቻችን ላይ ሊደርስ ይችላል። የልጅ ልጆቻችን ወይ የልጅ ልጅ ልጆቻችን የኛን አይነት ሰለባ ማድረግ ይችላል። አሁን ለምሳሌ ቀላል ነገር ልንገር፣ ሰሞኑን ሳይሆን አሁን የኖ ሞር ሙቭመንት ምናምን ይባላል ነው አለ አይደል? አሁን ለምሳሌ ሃሽታግ ኖ ሞር ብቻ ይቀልዳል፣ እንደዚህ አይነት ቀልዳል ይቀልድ ነው ማለት ዝም ብለ ኖ ሞር ስላልክ አይመጣም። ግን ያው በምግብ ብቻ መቻልም ደሙ ከባድ ነው። ዓለም በጣም ኮምፕሊኬትድ ነች። በኢኮኖሚክሱም በጣም ብዙ ነገር ትሬድ ታደርጋለህ። ከተለያዩ ሀገሮች ትሬዲንግ ሌላ ነው፣ ትሬዲንግ አሁን ለምሳሌ ንግድ ሌላ ነው። በነገራችን ላይ እሺ ምግቡን ቻል ከዛስ ቆም ምግብ አክሱን ነው። አሁን ለምሳሌ ምግቡን ከቻልክ በኋላ አንድ ሰው የሚበላው ከሌለ ካለ አሁን ለምሳሌ እንደ ሀገር አይደለም እና ይሁን ነጥሎና ምሳሌ እንደ አንድ ግለሰብ እንትን ነው ለምሳሌ የሚበላው ካለው የሚጠጣው ካለው ተረዳኝ ለሚበላው ለሚጠጣውም ያንተ መልካም ፍቃድ ማያሳስበው ከሆነ አንድ ሰው ከዛ በኋላ ያለው ነገር ሁሉ ቅንጦት ነው ይኖራል። ሰውየው በህይወት አለ ማለት ይኖራል። ከዛ በኋላ ኤርገንዶ አረገ ናይካ አረገ ዲዩነቱ ምቾቱ ላይ ደረደኛል እንትን ቅንጦት የሚባለው ላይ አይ ኖ እለ ማለት ሁሉንም ነገር እንደዛ ሊሚት ማድረግ ያለብን አይመስለኝም። ለምንድነው ማናረገው? የሆነ ነገር ውድ ስለሆነ ለቅንጦት ነው ብቻ ማለት አይደለም አይደል? አሁን ለምሳሌ እኔ ያረኩት ጫማ አለ አይደለ? ምንድነው የሆነ ማርክ አለ ያንተ አሁን ቅንጦት ነው እንዴ? ግን ነገር ግን ይሄ ቅንጦት ጫማ ነው ቀላል ነገር ነው። አሁን ለምሳሌ ማሳይ ይሄ የሆነ ቅንጦት ጫማ ነው። ይሄኛው ግን ዋናው ካምፓኒ የሚያመርተው አይደለም ቻይናም ተመርቶ ተረዳይ። ይሄ ጫማ በካምፓኒው ሲመረት የሆነ ሰው ደሞዝ ነው የሚሆነው። ያ አኔ እሱ ገዛ ይሻለኛል ቆል ነገር አለ አገዘው። በነገራችን ለኢትዮጵያ ውስጥ አሁን ለምሳሌ 90% የምታየው ናይክ ጫማ ማለት ነው 90% እርግጠኝነት ናይክ ካምፓኒው ያመረተው አይደለም የሆነ ቻይና ድርጅት ሰውዬ ይሰራው ተረዳይ። ምክንያቱም $3000 እንዴት ነው ጫማ የምታደርገው? አይ $3000 ይደረግላሉ። በነገራችን ተመሳሳይ በሚስባው የሆነ ቪዲዮ ኳሊቲ ሆነ ለሆነ ነገር ሞር መከፈል ለኔ ችግር አይታይ ለነገርኩ ነው። ስለ ኳሊቲ አይደለም ለዛ ለብራንዱ የሆነ ያል ታክስ ልትከፍል ይችላል። ስለ ብራንዱ ምናምን ሳይሆን አሁን ይሄን ጫማ ማለት ነው እኔ ገዝቼው አርጌዋለሁ አይደል? አርጌው እኔ ይርኩበት ተረዳይ። በጣም ይመቻል ተረዳይ። ያኛውም ሰውዬ በ$3000 የገዛው ሰውዬ ያረጋል ማለት ከኔ ተሻለ ምቾት ይኖር ይችላል። ቢኖር ያንን አገዛ አይደለም ስለሱ አለ ዋና ስለምቾት አለ ስለሱ አይደለም እየወጣን ነው ከሀሳብ እየወጣ እንትኑ ስለምቾት አይደለም እየተነጋገርን ያለን ተረዳኝ። አሁን ለምሳሌ ጫማ ማረግ ፐርፐዝ አለው እግር እንዳይጎዳ ለበሽታ ማንንም ሰው የሚያረጋው ጫማ አንሳፈር ከዛ ከሆነ አንተ ፕሮፖዝ የምታረጋው ሲስተም የተሻለ አይደለም? ብቻ ራሲ መብላት መቻለ ብቻ በቂ ነው። ቆይ እና በጫማ ምሄድ ለማታስጨርሰኝ ቆይ አይደለም እሱ ያለ እኮ ያለው ምን መሰለ ብሩክ፣ አሁን ራስ መብላክ ከቻል ከና ሌሎች ነገሮች አሁን ያስፈልጉኛል ብለ መታሰባቸው ነገሮች አንተ ሪሊ የሚያስፈልጉ ነገሮች ሳይሆኑ ሲስተሙ የፈጠራቸው ኤክስትራ ነገሮች ናቸው። አይደለም ኤክስትራ አይደለም ኤክስትራ አይደለም የሚያስፈልግ ነው መሰለ የሆነ የበለጠ ተመችቶኝ እንዴት ፈልጋለሁ የሆነ ቦነስ ሲስተም ይመጣ ሞር የሚመች ጫማ ማረክ ከቻልኩ እሱም ባል ቀላል ነው። ቀላል ጥያቄ ነው። ቀላል ጥያቄ የሚመች ጫማ ለማረክ $3000 ማውጣት የለብህ ካለኝ አረ 30000 ማውጣለሁ። አረ ሁሉም ሰው ይሄን ያደርጋል። በነገራችን ላይ ይሄ ዓለም የሚያደርገው ነገር ነው። ሰው ልጅ የሚፈልገው ነገር ይገዛል። አሁን ምን አደርገው እኔም ማረገው ነው። አሁን ግን ጥያቄው ምን መሰለህ? ጥያቄው አንተ ኪስ ውስጥ የሚገባው ብር ማለት ነው። አንተ ኪስ ውስጥ የሚገባው ብር ከሆነ ሰው ኪስ ውስጥ ይወጣ ብር እንደሆነ ማመን አለብህ። ተረዳኝ። ያ ሰውዬ ሳይፈልግ ተገዶ ተጨምቆ አንጉሮሮን ተይዞ ነው ከኪስ ይወጣው እና ቆለ ነገር ቆይ እና አድም ይሄ ለምሳሌ በኔ አረ አንተ ብር ስታወጣ ሁሌ የተናደርክም ተወጣ ማረጋግጫ ሐሳቢ ነው ምልበት እና ሐሳብ ነግራለሁ። ለምሳሌ የኔ ሀብት ማለት ነው የኔ ሀብታምነት በዚህ ስርዓት ውስጥ ማለት ነው የሆነ ሰው ድህነት ነው ሊሆን ይችላል። ነው ሊሆን ይችላል ሳይሆን ነው እኔ ግን ከዛ ሰው ይወስጄ ሳይሆን እሱም ከኔ መውሰድ ይችላል። ገብቷል? አይ አሁን እሱ ነው ይችላል አይችልም ሌላ ታም ነው። አንደኛው ሰው ይችላል ሌላኛው ካልቻለ እኔ ስለ አለመቻል አገባኝ። ይችላል አይችልም ሌላ ነገር ነው። ይችላል ለምሳሌ የወርቅ ማን ከይዞ የተወለደና እሱ እንደዛ አይነት ኬዞች ሌላ ናቸው። ግን እነሱ ካፒታሊዝም ግን እንደዛ አይደለም ነው አብዛኛው ሰው እንደዛ አይደለም። ካፒታሊዝም ላይ ልዩነቱ ሊያዩናል እንጂ አሁን ለምሳሌ በወርቅና ዓለም ላይ ያሉት ቢሊዮነሮች ሁሉም አዲሶች ናቸው። አዲስ ቢሊዮነሮች ናቸው። አብዛኞቹ የወረሱ አይደሉም ከዜሮ የተነሱ ናቸው። ምንም ስለወረሱ አይደለም እኮ ምን ኖሮ አሁን ሰደ በወርቅ ማንኪያ ካልክ ዋናው ሐሳብ ነው ያዘውና ዋናው ሐሳብ የተነሳንበትን ልጅኛው ላይ አስተያየት ሰጥቼ ይልመለስ። ዋናው ሐሳብ አሁን ለምሳሌ የወርቅ ማንኪያ ማለት ምን ማለት ነው ታውቃለህ? ሲልቨር ስፑን ማለት ነው። ምን አቆያ አባባ ካፕታም ምናምን ተወልዶ ምናምን ማለት ነው። ካፕታም ደረጃ አይደለም
አሎ ስንት አይነት ደረጃ አለ? ብዙ አይነት ደረጃ። እስኪ እንዴት አድርገን ነው እንደረድረው? እስኪ ደርድሩ ልጅ። እንችላለን ከመጀመሪያው ሀብታም እስከ መጨረሻው ደሃ ድረስ አይደል? ምን አረጋ? እሺ ኦፍ ኮርስ አረለ ምን አረጋው? ያብት ደረጃ ከዛ በመሃል አለ። ስለዚህ ሁሉም ሰው እንዳቅሙ እንደተለያየ የወርቅ ማንኪ ይዞ ይወለዳል ማለት ነው። የመጨረሻው ሰው ይወጫ ነው ወርቅ ማንኪ ይዞ የሚወለደው። የትኛው የሀብት ምንጭ ብታየው ማለት ነው? የትኛው የሀብት ምንጭ አለ? ለምሳሌ ቀላል ነገር እስከዛ ድረስ ኢትዮጵያ ውስጥ ሀብታም ከሆኑ ሰዎች እና ኢትዮጵያ ውስጥ ያለው ዓለም ላይ ሀብታም ከሆኑና ያስኬዳል የምትለው ይሄ ማይክሮሶፍት አለ አይደል? የሆነ ነገር የፈጠረ ሰው ቢልጌትስ እንደውም እሱ በጣም ከዌል ኦፍ ነበር ፋሚሊ እሱ የሆነ ሰው የሆነ ነገር ፈጥሮ የፈጠረው ነገር ተሽጦለት ሀብታም ሆነ ያስኬዳል። ተረዳኝ? ግን አንድ ነጋዴ ንግድ ሀብታም ሆንኩኝ ቢል ማለት ነው ምንኝ ንግድ ምን እንደሆነ ስለማታውቅ ይሆናል እንጂ ንግድ እንደ ነው ዘርፎ ነው ለነገር ነው ንግድ ዘርፋ ነው እንዴ? አንድ ነገር ዘቀቀ ባዳመለካከት አይደል? አንድ ነገር እኔ እንደ ነጋዴ እንደም ለዓለም ለሀገር ኢኮኖሚ የሚጠቅም ያለ አይመስልም። ንግድ ተቃልቀታ በሱቅ ደረጃ የሚሸጥ ህፃኖኝ አይው ነው የምታቆ በስነ ስርዓት ይሄኛው በዚህ ዋጋ አምጥቼ በዚህ ሽጫለሁ ብትለም ታስብ ጌም ሸጣለሁ ልጅዬ ነው በሲዲ ምናምን በርን ይያረኩ ግን ያው ታክስ ከፈዩኝ ምናምን አይደለም አጋ እሱ እንትን አይደለም አሁን አሁን ደግሞ በትክክለኛው በንግድ ፍቃድ ነጋዴ ነኝ። ምንድነው የምንነግደው? አይቲ ሶፍትዌር ሰርቪስ ነው ፕሮቫይደር ሰርቪስ ፕሮቫይደር ሰርቪስ ሎንክ ዋጋ መተመሰለም አንችል ቀጥታ እንትን ማለት አንችልም። ሌላ ኤግዛምፕል ፈልጭግር ይለው ሌላ ኤግዛምፕል በቁሳቁስ ነው አንተ ምትለው ቀላል ቀላል አሁን ስለ የነበረው ቀድም እንደነው እንደ ነጋዴ ምንድን ነበር ያልኩት የነበረው አፍነቲዝ እና ከዛ አንሳሌ ቀጥታ ንግድ ማለት ጊዜን ጠብቀ ማጥረፍ ማለት ነው። ታዲያ ንግድ አንሳሌ ሰርቪስ ማቅረብ ይለያል አገልግሎት መስጠት አለ ለምሳሌ ለሆነ ነገር ለራስ የራስን ቫሊ ይዘህ አሁን ለምሳሌ ይሄን ስራ በእንዚህ ስራ ላይ ስትባል 10000 ብር ማለት ትችላለህ በነፃ መስራት ትችላለህ ያንተ ቫሊ ስለሆነ። ነገር ግን የሆነ ቁስን ገዝተህ ያን ቁስ ዋጋ ጨምረህ መሸጥ ማለት ንግድ ነው። ያው ምለው ንግድ እሱን የዋጋ ጨምረህ መሸጥ እሱን የሚያረጉ ሰዎች በተለይ ኢትዮጵያ ውስጥ አሁን ላይ ከእግዚአብሔር ጋርም ከኛ ጋርም የተጣሉ ሰዎች ናቸው። ምክንያቱም ግልጽ ነው አንደኛ የንግድ ስርዓቱ ጊዜ ጠብቀ ማትረፍ ማለት አሁን ለምሳሌ እኔ የሆነ ቃገዛለሁ ከዛ በኋላ ብር አለኝ ማለት የሆነ ብር ከዛ የሆነ ቃዎች ከውጭ ላስመጣ ይችላልው ካልዛ ከሆነ ቦታ አገዛለሁ ከዛ ይዟል ይዘውና ያቃ አሪፍ ገበያ የሚያወጣበት ሰዓት ድረስ ጠብቃለሁ። ማይበላሽ ከሆነ በተለይ ደግሞ በጣም አሪፍ እና ብር ካለው በህግ ይሄ ክልክል አይደለም። አይ በዚህ በስኳር ምናምን አይደለም ስኳር ጥረት ስለላይ በደንብ አድርግ እንደዚህ ስኳር እኔ እንደዚህ አይነት ነጋዴን ደግፋለሁ ስኳር ጥረት አንተ እዚህ ጋር ለማትረፍ ነው የመጣው እንጂ ስኳር ጓራጉት ስኳር አይደለም ስኳር ጥረት ስላለ መንግስት ያመጣው ለብቻው ያወጣለት ህግ ነው። በቃ እሱ ለምን መኖሩ ጥሩ ነው ዘይትም መደብቀን አንችልም ቀላል ነገር መዳሪት ማስቀመጥ ይችላል መፍቴ ነው እሷን ፌር ላይሆን ይችላል ሰውየው ፍግም ቢልም ሰውየው ነጋዴ አይደለማ ይኸውልህ ካለበለዚያ ይኸውልህ ካለበለዚያ ካስራት ወጣል ሰዎች አው ኤግዛክትሊ እነሱ ሰርቫይቭ ማድረግ ወይም ፕሮፊት ለማድረግ ማድረግ ያለባቸው ነገር ማድረግ አለባቸው ሁሉ ነገር ይሄንን ነገር ማስተካከል ያለበት ግን መንግስት ነው። መንግስት ከፈቀደላችሁ ማድረግ አለባችሁ። መንግስት ሲጀመር የሚፈቀድም የመከልከል መብት የለውም። ነጻ ገበያ የሚባል ነገር አለ በካፒታል ንግድ ውስጥ ነጻ ገበያ አይደለም ነው አይደለም እኛ አሁን ለምሳሌ ከከለከልክ ነጻ ገበያ አይደለም ኢትዮጵያ ውስጥ ነጻም ገበያው ነጻ አይደለም የተምታታ የህግ ስራ ስለሆነ እንጂ የተምታታ እንትን ስለተምታታ ስለሆነ እንጂ ነጻ ገበያ ካልክ ነጻ ገበያ አይደለም ነው ነው የሚለውማ መንግስት ነጻ ገበያ ነው የኢትዮጵያ የምትመራው በቲዮሪ እንደዛ ይላል ግን ተግባሩ አይደለም ድብልቅ ነው ላይክ አንዳንድ ነገሮችን ኮማንድ ያደርጋል። አዎ ለምሳሌ ቀላል ነገር ነው አሁን ዘይት ስኳር ነው ቀላል ነገር የኢትዮጵያ ንግድ በጣም ውስብስብ በጣም የተበላሸ የተጨማለቀ የኢትዮጵያ ንግድ የተጨማለቀ ስለዚህ በጣም ለምንድነው ስሙ ኢትዮጵያን የሚነግዱ እስከማይመስል ድረስ አሁን ለምሳሌ ኢትዮጵያ ውስጥ የሚነግዱ ሰዎች ኢትዮጵያን እስከማይመስል ድረስ ተረዳኝ ሁሉም ነገር ስለማግኘት እስከሆነ ድረስ እና የፈለገ ታመር ይፈጠራል የፈለገ ነገር አገሪቷ ምስቅልቅሏት ወጣታለች እንጂ ነጋዴው አንተ ይያልክ ያሉ አንተ ለምሳሌ ከሰባዊነት አንጻር ነጋዴዎች የሚሰሩት ስራ ትክክል አይደለም። ከሰባዊነት አንጻር ነጋዴዎች የሚሰሩት ስራ ትክክል አይደለም አንዱ እሱ ነው። ሁለተኛ ግን ያን አንዱ ነጋዴ ነው ሲገባ ማለት ነው በዛ ስርዓት ውስጥ ስካሌደ ድረስ ሁለተኛ ግን ነጋዴ መሆን አይችልም ይወጣል እንደዛ ካላረ አው በጓድራጎት አይደለም ንግድ ማለት አው ካላረ ካላረገ ነው ማለት ሷን ለምሳሌ አንድ ሰው መጥቼ እኔ 10 ብር ይበቃኛል ብዬ ይቃ ማለት ነው ትርፉ 10 ብር ይበቃኛል ብዬ 10 ብር ያተረፍኩ ብሸጥ ማለት ነው ከስር ይወጣል
እኮ ስለዚህ አዋጣህ ማለት ነው ሳምንቱ ተርፋለህ በትክክል አልሰራው ነው ትርፋለህ ነው ምን ትርፋለህ በነገ 10 ብር አትርፋለህ ነው ተረደኝ 10 ብር ካንድ ነገር ላይ ይሄን ያህል ይበቃኛል ብዬ ማለት ነው የሌሎቹን ሳላይ ተረደኝ የሌሎቹን ነጋዴ ሳላይ የገበያውን ጥረት ሳላይ ቃመ ጀመሩ ካላረክ ጀመር መንገር ይለበት ማርኬቱ ማጣት አለበት አይደል የተበላሸ ስርዓት ማለት ምን ልወሱ ነው አይደለም ንግድ ሲጀምር ሲጀመር የመጀመሪያው ምንድነው ማርኬት ሪሰርች መስራት ነው ስርዓቱ ነው እንደዛ ያለው አይደለም የስርዓቱ ውጤት ነው እንጂ ማርኬት ማለት አንድ ዴፊኒሽን ያ እንዴ ምንድነው የሚሸጠው ነው ብለ ማወቅ አለ እሱ ዚጋ ላስቲክ ስላለ ላስቲክ ሊሸጥላት እንደነሳ እሱን ውጤት እንት ነው አይደል አንነሳሱ ነው ስላነሳሱ ስለካቢ ብሸጥ ያዋጣ ስላነሳሱ ላስቲክ እንደነዴት ነው የሚሸጠው ተከለለ ስለአነሳሱ ስለሆነ ምን ነው አንድ ነጋዴ እንዴት ነጋዴ ይሆናል ሳይሆን ምን ነው አንድ ነጋዴ እንዴት ይነግዳል አይደል ተረደኝ አንድ ሰው የትኛውን ቃል ይፈጥ ይችላል እሱን መጀመሪያ አምኖበት ያዋጣ ላይ ያዋጣ የሚለውን ፈላጎት አለው የለውም የሚለውን አምኖ ነው እንትን ይላል ከዛ መሸጥ ላይ ሲገባ ግን መሸጥ ላይ ሲገባ ሁለት የሚያያቸው ነገሮች አሉት አንደኛ ሌሎች ነጋዴዎችን ያያል የገበያ ሁኔታን ያያል የቃ አጥረቱን ያያል ተረደኝ ይቃሉ ማለት ከቻይና የሆነ ቃስ ገባው ልበል እና ያስገባው ተቃ ዛሬ የሚያወጣው እንትን ነው እንበል ኒውቶን ሰንቲኒፊ እየትርፍ ነው ለምበል እንበልና ግን ነገ ባይ ከዩጂ ሳይ ያለቀ ነው ያቃ ብዙ የለ ምናልባት በሆነ ችግር እቃ የገባ አይደል አገሪቷ ላይ እኛ ሀገር ደግሞ ቶሎ ቶሎ አይደል የሆነ ችግር የሚፈጠረው ስለዚህ ኮንቲነሮች እየገቡ እየተራገፉ አይደለም ስለዚህ እጥረት እንደሚመጣ ካወቁኝ የዛን ጊዜ ሰው ለምን አይሞትም ያ እጥረት በደንብ እስኪባባስ ተጠብቃለሁ ይሽዮ ማለት አዎ ያ ንግድ ነው ህጉ ነው ትክክል እኮ በንግድ ስራት ከዛ በኋላ ነው ትክክል ነው ሁሉም ሰው ነው የሚያርገው አንድ ቀን ምን ሆነ መሰለክ ህንጻ መሳሪያ ቃ የገዛው የሆነ ቀለም ፋብሪካ ነው ስሙ መጥራት ምንም ማያስፈልግም ግን ያው ያሉት ኢንጂነር ስለሆኑ እንትን ያወርዳል በሺዚ ቫናቸው አለ አይደል ቀለም ያወረደ ነውና ቀለም ያወረደለት ለሰውየው ከዛ ሰውየው ተደወለለት ስልክ እዛ ቀለም የሚያስወርደው ሰውየው ማለት ነው ከዛ ወነዘን ነው እና እሺ እሺ ምን አለ ዘጋውና ዋጋ ጨምር ካለው እዛ ይጫን ተመልሷል ዋጋ ጨምሯል ፋብሪካ በነገራችን ላይ አይደለም እዚህ ፐርሰናል የሚያደርገው ነገር ልንገር ያ ድርጅት አምራች ነው በነገራችን ላይ ይሁን ያ ድርጅት አምራች ነውና ሌላ አምራች ድርጅቶች ሲልክ ያዋጣኛል ብሎ ነበር ይያላከኝ ነበር ሌላ አምራች ድርጅቶች ዋጋ ጨመሩ ኤግዛክት ተረዳኝ እና ዘዋና ነው ለያወረደ የነበረው ንቃ ዋጋ ጨመረበት ካለብዛ ይጫናሉና ጭኑት ሄደ ለምን መሰለኝ ዲማንድ ኤንድ ሰፕላይ ነው ትክክል አይደለም አይደለም ቃል ለምሳሌ እዛ ቆል ነው ቆል ነው እዛ ቆል ነው እዛ እንትን ላይ ማለት ነው እዛ ስርዓት ላይ እንትኑ በጣም መልካም ነው ሰውየው ትክክል ነው ያደረገው በስርዓቱ ነው የተመረው ነገር ግን በሞራል በእግዚአብሔር በህግም በየትኛውም ነገር ብንየው ማለት ነው ያረገው ነገር ግን ንግድ ነው ያረገው ነገር ማለት ነው ያረገው ነገር በነገራችን ላይ የሰው ልጅ እሱን ተወልዶ ቀደም ስለ ነበር አንድ ርቀት የሰው ልጅ አልፈጣሪ መኖር አይችልም እምነት ተወስቶ እሺ ነገር ግን ያን ያረገው ነገር ማለት ነው ያ ሰው ያረገው ነገር በህግ ቢሆን ያስጠይቀዋል ቀደም ተስማምቶ ስለነበረ ቀደም ከተነሳበት ሐሳብ ጋር አንድ ንግድ የንግድ ስራ ላይ ማለት ነው ያመረትከውን ነገር ከዛ በኋላ የሰራተኛ ወጪ የመንግስት ግብር ምናምን ታይቶ ከዛ በኋላ ይሄን ያልትርፍ ነው የምትለው ከዛ በኋላ ይሄን ያልትርፍ ብለክ የሰራው ላይ ማለት ነው አንተ ስለፈለክ አንተ ደስ ስላለ ዝም ብሎ ዋጋ ቀይሩ ምን ማለት ነው የንግድ ስራቱ እንደዛ መስለኛ አይደለም ገበያ ላይማ ማርኬት የመወዳደር ከቻልክ መብት ነው አይደለም ማለት ገዛ ሰው ካለ ነገሮች ላይ ነው ማትችል አልኮይ አስበክ አይደለም እንደዛ ልክሽላለ መስለኝ ነው ሆም ብለክ ዲሊቨሪቲ ያስበክ እጥረት እንዳለ ቦርድ ማረክ አትችል እጥረት መጣ አንድ አንድ ነገሮች ነው ሞባይል ኢትዮጵያ ውስጥ የገባ አይደለም ብለህ ሞባይል አልሸጥም ብትዳውን መንግስት ይናገራ ኮሞዲቲስ ላይ ነው ማይቻልም ይመስለኝ ኮሞዲቲስ ላይ ይቻላል አኔ ኮሞዲቲስ ላይ ደግሞ የሚያረጉት ባይዘይ የሰፈር ሱቅ ምናምን ነው ያ ኖ ኖ በነገራችን ላይ የሰፈር ሱቅ እንደ ሰፈር ሱቅ መልካም ነጋዴ ይለም እንደ ትናንሽ ነጋዴ አይደል ጀመረ አለም ኢኮኖሚ አንቀሳቀስም ያለ ነጋዴ እንዴ ይሄ ሲስተም አይሰራም ይሄ አሁን ያለ ካፒታሊስት ሲስተም አይሰራም የነሱ ማለት የካፒታሊስት ሲስተም አሁን አንታውን ይሄንን በተቀጣሪው እናስበው እሺ አንተ ተቀጣሪ ነህና ካንተ ኩል ኳሊፊኬሽን ያለው ጓደኛ በ10000 ብር እንደተቀጠረ ሰማ ከዛ የሆነ ድርጅት አንተ ልትቀጠር ስትሄድ አንተ 8000 ነው ምንቀጥር ሲል አንተ በጣም ሞራል ነህ እና ስለ እግዚአብሔር ስለምታስብ እና እነሱ ብዙ ብር እንዳይከፍሉ ስለምፈልግ 8000 ብር ቀጠሮኝ ነው የምትለው
ወይስ 10000 ነው የምትላችሁ? 8000 በቀኛለሁ። አዎ እኔ በጣም ነው ያወራለሁ። ቤት ክራይ ይሄን ያለች እና 8000 ብር ከፈሉኝ በቀኛል ትላለህ? ያወራን ያለነው ስለ ለሌላ ነገር የምታየው ነው። ያወራን ያለነው ማለት ነው ስለ ካፒታሊዝም አለ መነሻችን እና ካፒታሊዝም ስለፈራቸው መጥፎ መጥፎ ነገሮች ነው። መጥፎ መጥፎ ነገሮች ነው። እና ለዛው ነው የሚታየው። አዎ እኮ ለነገር ነው። እዚህ ስርዓት ላይ ሆነ ካልኩኩ እዚህ ስርዓት ላይ ሆነ አሁን ያወራው ያሉት በነገራችን ካፒታሊዝም ውስጥኛ አይደለም። ተረዳኝ? እኔ አሁን ስነግርክ ካፒታሊዝም መሰረትን ህግን ተከትዬ እየነገርኩ እየተነጋገርን አይደለም። እኔ አሁን ከካፒታሊዝም ውጭ ሆኜ ነው ካፒታሊዝምን እያማሁት ያለው። ተረዳኝ? ግን ውጭ ያለን አዎ ያለ ስኖርማ መኖረው እንዳንተ ነው መኖረው እንደ ማንኛውም ሰው ነው መኖረው። ስኖር ካፒታሊዝም ውስጥ ስትኖር እንደ ካፒታሊዝም መኖር ካልቻል ካትኖር እሱ ትክክለኛው ነገር። ተረዳኝ? ትክክለኛው ነገር ነው ስለ ከካፒታሊዝም አንፃር ትክክለኛው ነገር ነው። ነገር ግን ከካፒታሊዝም ውጭ ሆኜ ተረዳይ ስኖር ግን ሳስብ ግን ስህተት ስህተት ስለዚህ አሁን ለምሳሌ ንግዱም አቋረ እኮ ንግዱም ስህተት ነው የሚለው አሁን ለምሳሌ ምንም ሌላ ውጪውን ዲፋይ ማድረግ አይጠበቅብህ። ተረዳኝ? አሁን ለምሳሌ እዛ ኩባያ ውስጥ ነው ካው እዛ ኩባያ ውስጥ ነው ከዛ ከዚህ ኩባያ ውጭ ቁጥቁጭ ወላ ማለት ነው አንተ መውጣትን ብቻ እርግጠኛ ሁን እንጂ ተረዳኝ? ይሄኛውን ዲፋይ ማድረግ አይጠበቅብህ ስለዛ ውስጥ ስለወራ ማለት ነው ስለውጪው ስታወራ ነው ምታወራ። ለምሳሌ እኔ ከካፒታሊዝም ውጪ ወጥቼ ምን ኖር ሰው ነኝ ካልኩኝ ነው ምን አይነት ህይወት ውስጥ ነው የኖርከው ያለው ብለ ብትጠይቀኝ የምችለው። እኔ ግን እዛው ካፒታል ውስጥ ውስጥኜ እሳቢውን ግን እማማ ምታች ሰው ነኝ። ግን ምን ተቻቸው ነገሮች በጠቅላላ ይኸውልህ አሁን ካፒታሊዝም ያለው ካፒታሊዝም ሁሉም ነገር አንተ ፎር ግራንትድ ምትወስደው እድሜ ለካፒታሊዝም ነው የመጣው። ለነገርኩ ነው የለበስከው ልብስ ያረከው ያለ ያለ ካፒታሊዝም ኢትዮጵያ ውስጥ የገባበትን ጊዜ እናቃለን መስልኛ። ኖ ኖ ስለ ዓለም እናወራና ሁሉም ነገር ይመጣው ካፒታሊዝም ባይኖር ምን ይመጣ? አሁን አንተ ፕሮፖዝ ባረከው አይነት ዓለም ማለት ነው ሁሉም ሰው ተቀምጦ ምግብ እየሰራ ኮሚኒቲ ሆነ ምናምን ብሎ ደስ ይላል ሆነ ደስ ይል ነው። ኖ ኖ አይ እሱ ያወራው እንደሱ አይደለም ያወራው ተሳስተሃል። እንደዛ ነበር ነው የሰማው። አይ እሱ ያለ የነበረው ምንድነው ሰው የሚበላው ነገር ካሳካ የሚፈልገው ነገር ማድረግ ይችላል። ኖ ኖ ከዛው አላ ከፈለክ ይልክ ከሚበላው ነገር ካሳካ ኮምፒቲሽን ይለበታል። ለምን አሁን እንደ ማን ያልኩም ያለ ሰው ልጅ እንዴት ያለ ኮምፒቲሽን ይኖራል? እያወራን ያለው ስለ ባርነት ከለ ያለውን ገዥን ስለመጣል እያወራን ያለው ካፒታሊዝም ያለው አለም ምንድነው? ለምሳሌ ኢትዮጵያ መንግስት ማለት ነው አሁን እዚህ በጦርነቱ የተነሳ በጣም ብዙ ነገር ተደርጎ ነው አይደል? ኖሞር ምናምን ሲል ነበር ጣልቃ ትግቡብኝ ምናምን ሲል ነበር። ከዛ በኋላ ማቀብ ምናምን የመጣበት ተረዳኝ? ከዛ በኋላ አሁንም ራሱ አልሰማችሁም ቢል አሁን የተለሳለሰ ነገር ነው እና አልሰማችሁም ቢል የሚደርስብንን እናውቃለን። ተረዳኝ? አሁን ያረከው ነገር መንግስት ያረከው ነገር ትክክል ነው አይደለም ምናምን አይደለም። ስለዚህ ጦርነቱን ጀስቲፋይ ለማድረግ ምናምን አይደለም ያረግን ያለነው ያወራን ያለነው የሆነ የኢትዮጵያ መንግስት የሚባል ያለ ከዛ በኋላ ደግሞ የአምራባያን ነጮቹ ያሉት ከዛ በኋላ እኛ ምን ልህን አላረክምና እንደዚህ እናረጋለን። ከዛ ማቀብ ቢጥሩና እንደ ቴራን ቢደርስብን የስኳር መዳኒት ምናምን ተከልክላ ተሰምታችሁ ከሆነ በጣም ብዙ ሰው በስኳር አሁን እናት ስኳር በሽተኛ ናት እና የኛ መንግስት ነጮችን አልሰማም ቢል ማለት ነው የኔ እናት ኢንሱሊን አታገኝ እና ትሞታለች መራራው አቅሱ። ያው ስለዚህ አሁንም እኮ በምግብ ራሳችንን በቻላችን እኮ ኢንሱሊን ያስገኛል። እሱ ለምሳሌ ኢንሱሊን ማምረት ይቻላል። ስንቱን ነገር አመሰት ይችላል ገንዳ ሀገር አኩል ነገር እኮ እሱ ነው። አሁን ሁለት አይነት ነገር ነው ያለው ዓለም ላይ። አንደኛው መጀመሪያው ትልቁ አሳሳቢ ነገር ሁላችንም የሚገለን መራብ ነው። አንደኛ እሱ ነው ሁላችንም የሚገለን ነገር ማለት ተረዳኝ? ከዛ በኋላ ሁላችንም ደግሞ ብዙዎችን ደግሞ ከዛ የሚገል የሆነ በሽታ የሆነ ችግር የሆነ ነገር ይኖራል። ብዙ ችግር ነው ያለው ሙሉ ለሙሉ የተንጠለጠል ነው እንትን ላይ ስለሆነ ማለት በሌላ ሀገራት ላይ የተንጠለጠል ተረዳኝ? እኛ ሮ ማቴሪያል እናቀርባለን የሆነ ቀይ ወስዳሉ ከዛ ከነሱ የተሰራ ነገር እናቀርባለን። ይሄ ነገር ግን በዚህ በሀገር ብቻ ባናየው ደስ ይለኛል። አይምሉ ያወራው ያሉት ኮርፖሬሽኖች ናቸው እነዚህን ኦን የሚያደርጉ መንግስቶች አይደሉም። እና ልክ በዚህ ልክ ይሄ ኢንሱሊን የሚያመርቱት ለምሳሌ ኮርፖሬሽኖቹ በቃ ወይም እንደውም በምግብ ካየነው ስፔሲፊክሊ የህክምናውን ተውና ከሌላው ሀገር ይበለጠ ከኛ ሀገር ይበለጠ ያደጉት ሀገር በጣም አፌክትድ ይሆናሉ። ምክንያቱም ሁሉንም ምግባቸው የሚያገኙት ከአንድ ሰፕላይ ቼን ነው። ያ ሰፕላይ ቼን ምግብ የለኝ ማለት ለሳምንት ተራቡ ሁሉ በቃ ቀላል ነገር ይደረስ። ስለዚህ ያኛው ሰፕላይ ቼን የሚያቀርበው ሰውዬ የትም ሀገር ይሁን ማለት ነው አላቀርብም ማለት አይችልም። ተረዳኝ? አላቀርብም ቢል በህይወት ላይ ኖር ይችላል። ተረዳኝ? እነሱ ግን የሆነ ነገር ቢከለክሉት
እኛን እንጂ እነሱን ጉዳ አሁን ጥልቁ ጥያቄ በመግብ እንዴት ራሳችንን እንችላለን? ጥልቁ ጥያቄ አሁን በመግብ ባሁን ባልን አሰራ በመግብ ራሳችንን በጨረሽ መቻላችን ስለጂኤምኦ ማለት ወደሱን መምጣት እንችላለን። ወደዛን እንቀጥለሽ ራሳችንን መቻላችን ምክንያቱም ቀላል ነገር እንገራጩ ስለ ጂኤምኦ እንደማንኛውም ሰው ከውጭ ምሳማ ሰው ነበርኩ ተረዳኝ ምሳማ ምን እንደሆነ ማላቅ ምን አልባት ኢትዮጵያ ውስጥ እንዳይገባ ብዬ ምጥርኛውን ለምሳሌ ሲወራ አረ ባይገባ ይሻላል ማለት ለትል ትችላለህ እንጂ መግባቱን አላቀም ነበር ስለ ዶሮስ ካቅም ድረስ እና ዶሮ የሆነ ጊዜ ላይ ስራ ሲጠፋ ብዙ ሰው ብዙ ነገር ይሞክራል አረ ዶሮ እናርባ ማለት ተባለና ዶሮ ልናረባ ስለ ዶሮ ማውቅ ነበርብኝ እና ስለ ዶሮ ስናቅ ስማር እንትን ነው ሆነ ለካ እነዚህ የፈረንጅ ዶሮዎች እንዲኢትዮጵያ ውስጥ እንዴት እንደሚመጡ አላቀም የፈረንጅ ዶሮ ነው የሚባለው ነው የፈረንጅ ዶሮ ነውና እነጥም የፈረንጅ ዶሮና አመጣጣቸውን አላቀም እና እንዴት ነው የሚመጡት ምናምን ስለ እንትን ነው ማዘር ስቶክ የሚባሉ አሉ ምናምን ነጮቹ ይሰራቸዋል ቲዮሪ ይነግሯል ስለክ እንትናንትን አዳቅላል እንደዚህ ነው ከዛ እንትናንትናን ይወልዳሉ እንትና ምና ከን የፈለገታም ሊፈጥር ለሰራቸው አይችልም አንተ ወዘዛ ይደክ ምን እንዳርጉ አንቀ ደረደኝ አሁን ለምሳሌ ሳይንሳይ ማብራሪያ ሲሰጥ ማለት ነው የሚሰጥ እንትን ዝርያ ከንትን ጋር አዳቅላል ምናምን ሲጀመር ተቀባዩም ላይ ይገባል እንትን ዝርያ ምን እንደሆነ አናቀም እኔ አሁን አላቀም ያው እንዴት ተደርጎ እንደሰሩ ያግሮኛ ግን ስራው በትለኝ አይ አንተማ ኦሪጂናል ባዮሎጂስት ላትሆን ይችላል ግን ኢቭን ላይክ የተማሩት ባዮሎጂስቶችም ይወጣሉ ካገር ነው እንዲገባክ አርገው ይነግሩሃል እንዲገባክ ስልክ አሁን ለምሳሌ ትክ እንዲገባ ኖርማል ሰው እንዲገባ አሁን ለምሳሌ ሲነግሩኝ ይገባኛል የገባኝ ይመስለኛል ግን ዋናው ነገር ላይ ምንም ማለቅ እኔ አይደለም ራሱ አሁን ትልቁ ሰውዬ ምንም ማቀም እሱ አይደለም የአዲስ አበባ ዩኒቨርሲቲ የሳይንስ እና ምናምን ሰውዬ መታየኮን አጣቀም እንኳን ነገር አያቀም እሱም አያቀም ስለክ ቢያቀኖሮ ቢዝነሱን ይቀራቀለው ነበር እና ትልቅ ቢዝነስ ትልቅ ቼን ነው እና ዶሮቹ ምን ይሆናሉ መስለክ እንት ነው የሚመጣው እኛ ሀገር ሁለት ነገር ይመጣል አንደኛው እንቁላል ይመጣል እንቁላል ሁለተኛው ዶሮ ይመጣል እና እንቁላሉ ይፈለፈላል እዚህ ሀገር በኢንኩቤተር ታስፈለፈለውና እነሱ የተፈለፈሉት ምን አር ማድረግ ይችላሉ መስለክ እንቁላል ይመጣል ይችላል እና የነሱ ይመፈልፈል ይችላል አሁን እንቁላሉ ነገር እንት ብዙ ሰው ቲክቶክ ላይ በጣም ብዙ ሰድቦኛል አጣቀም እናም ብሉኝ በነገራችን እዚህ ለመልስላችሁ አጣቀም ስለማጣቀም አጣቀም ያላችሁ በደም አቃሉ በጣም ረጅም ጊዜ ሰርቻለሁ የዶሮ ስራና ይፈለፈላሉ የነሱ አሁን ለምሳሌ የመጣው እንቁላል አለ ማዘር ስቶክ ይባላል ማዘር ስቶክ ይባላሉ ከዛ እነሱ ዋናውሱ ነው ይፈለፈሉና እነሱ ዶሮ ይሆናሉ እነሱ ይጥላሉ እነሱ ይጥሉና እነሱ የጣሉት እንቁላል ይፈለፈላሉ እነሱ ይፈለፈሉና ከዛ እነዛ እንቁላል የሚጥሉ ዶሮች ይገኛሉ እነዛን የተፈለፈሉትን እኛ ነን ገዛቸው የታችኛው አርቢ የሚባለው ማህበረሰብ ማለት እና ለገበሬ የሚታደላል የተሻሻለ የዶሮ ዝርያ ተብሎ ማለት ነው ጫጩሱን ነው የምገዛው ከዛ ትገዛና ማስፈልፈል መስ ከፈለገን ኩቤት ይሰጡና ታስፈልፍሏል ራስ ብል ከዛ በኋላ ዶሮ ይኖራል ነገር ግን እነዛ አንተ ጋር የመጡት ዶሮች እንቁላል ጥለው ያስቃልኩ እንቁላላቸው አይፈልፍልም አሁን ብዙ ሰው አያምንም አይፈልፍልም ፈርቲላይዝ ስላሉ አይሆንም እንዳይሆን አድርገው ነው የሰሩት ነው ወንድም ዶሮ ኖረ አሁን ብዙ ሰው ወንድ ዶሮ ስለኖረ ነው ወንድም ዶሮ ኖሮ ሴት ምን የፈለከው ነገር አርክ አይፈልፈል በቅሎ ማለት አሁን ለምሳሌ በቅሎ ሲስ እንትን ይወለዳል ግን አይወልድ ሰው በቅሎን ነው የሚሰጡን የዶሮ በቅሎን የሚሰጡን አሁን ለብዙ ሰው ይሄ እንትን ነው ለዛ ለምን ያረጉት ይመስላል በጣም ቀላል ኮንትሮል ነው በጣም ቀላል ነገር ነው እኛ ሀገር ዶሮ እንዴት ነበር ዶሮ የሚረባው ሚሊዮን ይመልከት እኛ ሀገር አሁን እናንተ ቤታችሁ ዶሮ ኖሮ አቃ እናንተ ጋር ምና እናንተ ጋር ያቃ ያቃላ የሆነ ሁለት ዶሮ ምናምን ይኖራ ሶስት ዶሮ ሴት ዶሮ ከዛን ቆላል ይጥላል ከዛ ሷን ይበላ ምና የኢትዮጵያ የዶሮ አረባብ እንትን የማስ ፕሮዳክሽን አይደለም ታዲያ እንደዚህ በጣም በጅምላ ዶሮች ሰብስበክ እነሱን ትያር ለገበያ ማቅረብ አይደለምና ሁሉም ሰው በየቤቱ ዶሮ ይኖራል እና ዶሮቹ ከእንቁላል ይጥላል የሚያቆራርጣል እንትን ማሰጣቸው ይሄንም እንደዚህ ያስባ አሰጣቸው በነገራችን የዶሮ አሰራር እንትን ማለት ነው በግራም ነው የሚበሉት እነዚህ ፈረንጅ ዶሮች ማለት እና ከግራማ ትንሽ ብታዛንፍ እንቁላል ይለ ያስቀማ ማሽን በለውከ አሱ አይደለም የሚያስቀው አለብሳሌ አካባቢ ከለ ኮንስትራክሽን የሚሰራ ከሆነና ድምጽ የሚበዛ ከሆነ ዶሮ ባታረበ ይሻላል ምን ያገናኝ ኖይዝ ይረብሻቸዋል እንቁላል አይጥም እኔ አይደለም የሰሩበት መንገድ ያው ይሄ ከነሱ ላይ ሁሌ ዲፔንደንት እንድንሆን እንኳንና ስራው ሲሰራ ምን እንዴት ነው ሲሰራ አንተ ሁሌም እንት ትላልና ዶሮቹ ድም የሚገርመው ፓርት ማለት ነው በጣም ብዙ እንቁላል ይጥላሉ ጭራ አይሉ አንዳንድ ዶሮች አሉ በማለ ጭራ የሚሉ ተሳስተው ሲሰሯቸው የተሳሳሷቸው ነው የሚመስለኝ እኔ አሁን ለምሳሌ እኛ ጋር 1000 ምናምን ዶሮ ነበር 1000 ምናምን ውስጥ የሆነ 3 4 ዶሮ ጭር ብሎ እንደ አበሻ ዶሮ ሁላ እንቁላል አሳቅፈ ነው አስፈልፍለ ነው እና ቃል ሞክረን
አክት ያረጋል እንደ ዶሮ ማለት ነው እንደ ዶሮ አክት ያረጋል ስለዚህ ዶሮ አይደሉም እኔ ማስበው እኔ ማምነው ዶሮ የሚመስሉ ነገሮች ነው እንጂ ሰጡን እኔ ዶሮ አቃሉና ከንሳ ጋር ይኖርን ሰው ስለሆነ ዶሮ አይደል እንደ ዶሮ አይደል ማክት የሚያርጉት ትተደረጋ የሚያስፈሩ ፍጥረቶች ናቸው በነገራችን እንኳን የእንቁላል ከለራቸው እኛ ነን እንቆጣጠረው ከፈለግን ነጭ ሆኖ ይችላል ከፈለግን ቢጫ ሆኖ ይችላል ኬሚካል ይሰጣል አዎ ወት በመሰጣቸው ኬሚካል የእንቁላል ከለሩ መቀየር ይችላል የእንቁላል ከለሩ ስትል ሼሉ አረባ አስቋሉ አሁን ለምሳሌ የፈረንጅ ዶሮ ነጭ ነው ነው እኛ ግን ቢጫ ነበር ስንሸጥ የነበረው ከለሪንግ ብለው ነው የሚሰጡን አሁንም ቢጫ ከነሳት ጋር በኋላ ግን ቢጫ ነው ቢጫ ነው አላ እና ከለሪንግ ይባል ነገር ኬሚካል ያጠጣቸው ከለሪንግኛ ምን እንደሆነ አናውቅም ለምሳሌ ስሙን አቋል ከለሪንግ ብለን ነው የምንገዛው እንጂ ውስጡ ምን ይሁን እንዴት አድርጎ ይሰራል ምን አቃለው እኔ ቢጫ እንደሚያረጋጋለው ቢጫ ከሆነ ደግሞ ሰው ይገዛኛል እውነታው ነው አሁንም እንቁላል እንሸጣል መንገራችን ለኛ አመጣችሁ አትግዙን ከፈልጋችሁ እንበሉት ይላችሁ ወዶ ይገዛል እና ወጣም ቀረ ከለሩ ይቀያየራል እኔ አሁን እኔ ስለሚያናደኝ የተናገርኩት ለምሳሌ እኔ ነጋዴ ነኝ አሁን ለምሳሌ ዶሮ ነግዳል አሁን ለባል ባለፈው ዶሮ ስንሸጥ ነበር አሁን እንቁላል እየሸጥን ነው ለአሁን የሚቀጥሉን ባል ዶሮ እንሸጣል ግን እንዴ የምታረገው ነገር ስህተት ነው ተረዳኝ ግን ደግሞ ማለት ሰው ሰው ሲስተም ውስጥ ስለላለ መብላት አለብኝ መብላት አለብኝ ለመብላት ሰርዋለሁ ግን ማረገው ነገር እነታውን ሰው ማውቀ አለበት ይሄን ነው ያረገን ያለን አሁን ለምሳሌ የወንድ ዶሮች አይታቸው ተቃሉ ለባል የሚሸጡት ትላልቅ ያብሻ ዶሮ በነገራችን ላይ መለየታችሁ ነው ዶሮ ማጣቁ ሰዎች ቆናችሁ ያብሻ ዶሮ አለኝ እየጠፋ አይ ይለያል ይለያል አሁን ሰው ቀያይ ዶሮች አይታቃሉ ማምሩ የወላይታይም ባል አሚባል የወላይታር ነው እሺ ወላ እንት ተሰጣቸዋል ክልል ተሰጣቸዋል አለ ከዚህ ክልል የሚመጡ ናቸው በአንድ ጊዜ ለወላይታ ለሚባሉ ሳካብ እዛ የታደለ እንት የታደለ ዶሮ ስለነበረ መሰረቱን እዛ ስላረ ግን መልካቸው ግን ይመስላል ተዳቀሩ ማለት በስንቶር መስለ የሚደርሱት ያስቃል እንደዛ ግብዳም ይሆን ማለት አንድ ዶሮ አንዛ ያብሻ ዶሮ አርደለ ነው ብላት አመት ከመናም ሊፈጅብ ይችላል ዶሮ መስሎ ለመብላት ማለት ነው የባራቱርና በመስቱር ግን ያ ሊፈርጥ ይደርሳል በነገራችን ላይ ይሞታል ታቃለ ከዛ በላይ እድሜ ነው አሁን ለምሳሌ በስነ ስርዓት መቀለብ ያለባቸውን ቀለበክ በሶስት ቱር ውስጥ እና በአራት ቱር ውስጥ ካልበላቸው በስኳር በልብ ችግር ምናምን ይሞታሉ ስኳር እዚህ ያ በሽታ መጥቶ ወደኛም ተላልፋል ይሞታሉ ስለዚህ እንት ነው በጣም በፍጥነት እንዲያርጉ ተደርጎ ነው ይሰጣሉ ምታበላቸው ምግብ ደግሞ እየተሰራ ነው ፋብሪካው ምግቡን ከውጭ ነው የሚመጣው ወይስ እንት ነው ለምሳሌ እንት ነው ከውጭ የሚመጡ የሚቀላቀሉ ኬሚካሎች አሉት ምግቡ ግዴታ እነሱ ካልተቀላቀሉ እንቁላሉ እንቁላል አይሆንም ዶሮም ዶሮ አይጠም ስለዚህ ምግቡ ግን እዚህ እንት አለ ፍሩሽ ካለው ምናምን እዚህ ያለ ባዶና አጥሎ የምትቀላቀለው ነገር አለ የበቆሎ ምናምን ተቀላቅሎ ባዶና ተበላቾማ ኖ ሲጀመር ዝም ብለክ እንት አይደለም አቀናባሪ አለ አቀናባበሩ ሰውዬ ከሱ ካልገዛው በስተቀር እንጂ ጭሮ ምናምን ነው ይለም ይጨራሉ አጥቀደና አሁን ለምሳሌ እኛ ቤት የተቀመጠች አንድ ዶሮ አለች ዝም ብሎ ያስቀምጣል ማለት አርጣሮ ስትፈልግ ትጠላለች ስትፈልግ አንሰጣትም እንደዛ አይነት አሁን ለምሳሌ ያኔ ስታገኘ የነበረው ነው ያኔ ስታገኘ የነበረው ስርዓት ኮንስታንት በ360 ቀን ውስጥ ቢያንስ 320 እንቁላል ትጥላለች ታዲያ አሁን ግን በአራት ሳምንት ውስጥ አንድ እንቁላል ልትጥል ትችላለች ለዩነቱ ማጥልም ይችላል ስለዚህ አሁን የምግብ እንትና አሁን የምግብ ራስን መቻል ማለት እሱ ነው ምግብ ራስን መቻል ስንል ማለት ነው ድሮ የነበረው የስራታችን ያበሻ ዶሮ ሁሉም ሰው ጋር ነበር የእንቁላል ችግር አልነበረም እንደዚህ አሁን ለምሳሌ እንቁላል የተወደደበት ምክንያት በጅምላ መመረስ ሲጀምር ተረዳኝ አሁን ላይ ሰው በጅምላ መመረስ ሲጀምር መፍትሄ የተገኘ ይመስላል ይረክሳል ሁሉም ካመረተ ምናምን ይባል ይመስላል አሁን ጀምሞ በጅምላ ማምረት ነው የሚያበረታታው ፋርሚንግ ነው ትላልቅ ፋርም ነው ታረጋው አንድ ሰው በትንሹ ከ500 ስካምስቲሽ ዶሮ ነው የሚሆነው ተረዳኝ ስለዚህ በጣም ብዙ እንቁላል ይኖራል ከዛ በኋላ ብዙ ስራ ይፈጠራል ዶሮ ሚንከባከብ ይኖራል ስታዩ በጣም የሚያምር ነው ይመስለው በጣም ተንከባካቢ ያለ ከዛ በኋላ እንቁላል ተረካቢ ያለ እንቁላል ቸርቻሪ ያለ ኔትወርኩ ላይ በጣም ብዙ ሰው ይጠቀማል በእንትኑ ደረጃ ድምሩ ጤቱ ግን 0 ተረዳኝ እንቁላል 8 ብር ገብቷል አሁን 8 ከምናምን ይሄድ ይሄ ድምሩ ጤት ነገር መጨረሻ ላይ ድምር ውጤቱ የሚያመጣው የኢንዱስትሪው አለመሻሻል ነው የሚያሳየው የኢንዱስትሪው አለመሻሻል ሲሆን አርቢ በጣም በስቶ ነበር ግን ኢትዮጵያ የኢንዱስትሪያ የእንቁላል ብዛት ከጨመረ እሱ ነው ይልክ ምን ይባላል መሰለክ እስከዛሬ ድረስ ቆጥረው ማታቀው አሁን በየቤቱ 3 ዶሮ አኛ ቤት አሁን የኔ ቪዲዮዎች ላይ ሰምተህ ከሆነ ዶሮ ድምጽ ሰማላችሁ እና ዶሮ ስላሉ ነው እና በየቦታው ዶሮ ነበር አሁን ሰፈር ውስጥ ሁሉም ሰው ዶሮ ነበር ማለት ይችላል ብርኛ ልጅ ይያለ ሁሉም ሰው ዶሮ ነበር ስለዚህ ሁሉም ሰው እንቁላል እንደዚህ 10 ሲፈልግ እንዲገዛ ይችላል እንጂ 4 ምናምን በየቀኑ እንቁላል ፍላጎቱን ለማሳካት ሱቃ ሄድም ነበር ረዴ ገበሮች ሁሉ
ዶሮ እንትን አልነበረም ሀብት አይደለም ምን አይደለም የሆነም ታስቀምጠው የሆነች ማደሪያ ካለው እንትን ይያለ ዝም ብሎ ሚኖር ነገር ስለዚህ በተከፋፈለ መልኩ የዶሮ ቁጥር ይበልጥ ነበር ካውን ካለው ተረዳኝ አሁን ለምሳሌ አሁን በፋርሞች ደረጃ በጣም ብዙ ዶሮዎች ሊኖሩ ይችላሉ ነገር ግን በህዝቡ ጋር ሲደመረው እንትን አይደለም ለምሳሌ እኛ ቤት ሁለት ዶሮ ካለ እናንተ ቤት ሶስት ዶሮ ካለ ሲደመር ግን ከፋርም ይበልጥ ነበር ህዝቡ የሚጠቀመው የራሱን ዶሮ ነበር ዶሮ አይወደድም ውጭ ማረድ ስትፈልግ በአል ሲሆን የራስ የተፈለፈሉ ዶሮችን ነው የምትጠቀመው ረደኛ ብዙ ንመገበው ዶሮ የሙሉ ተመጋቢዎች አይደለንም ኢትዮጵያ የአመት በዓል ተጠብቀን የሆነ ነገር ተጠብቀን ለሆነ በመክንያት ነው እናደርገውና የዛ መክንያት ላይ ገበያ ወጥተን ሁሉ ገበያ ወጥተን ዶሮ አንፈልግ ቤተክ ያለው ዶሮ አለ ስለዚህ መንግስትም ይሄን አልተረደው አንድ ምናልባት ካለበዛ ደግሞ ሆን ብሎ ምንድነው ስሙ ያው ብዙ ሰው በብር ስለሆነ የሚንቀሳቀሰው ቢረዳው ያው ብር እስካገኙበት ድረስ ግድ ሰጠኝም በማለት ለገበሬዎች የማይፈለፈል ዶሮ ሙሰጥቷቸዋል ማለት አሁን ገበሬ ዶሮ አያስቀጥልም ማለት ለምሳሌ የራስን ዶሮ አጥፍተክ የትርፋ ማነው ስትባል ተቀበላል ሲሰጣል አሁን አንድ አመት ከመጠብቅኩ ያንን ቁጭ ብለ ይሄንን በያራው ቶሎ ያወጣበት ሸጥ ይሻላል ይባላል ስለዚህ ይሻላል ግን ኤቭሪ ታይም ተጠብቃለህ ሌላ ዶሮ ኤቭሪ ታይም ያ ሰውዬ ሊሰጥ ይገባል ዶሮ ኩያንን ዲፔንደንሲ ነው መቁረጥ ያለው የራስ እንጂ ልቆርጣችልም ልቆርጣችልም ማለት እንደ ኮካኮላ ሚስጥር እንደዛ ነው ሚስጥሩ ኮካኮላ አይደለ አስራው ሚስጥር ነው አይባል ስታፍ ባም ለምሳሌ ቲናንሽ ድርጅቶች አሉ የነዛ ዶሮ ባለቤቶች ቢል ጌት ነው ደረደኝ አሁን ኢትዮጵያ ውስጥ ሆን በነፃ ነው ያስገቡት አስበውበት አቀዶበት የተሻለ ዶሮ ተብሎ በነፃ በነገራችን ላይ ቢል ጌት ከፍሎ በነፃ ነው የገባው ይሄን ብዙ ሰው ለእንት ላይ ይችላል ቪዲዮ ላይ እየሰራው ሳለ ዩናን ቪዲዮ ቸርች ይነበር ቢልጌት በእንዴት ብሩን አውጥቶ ለአፍሪካ ነው የተሻለ በጣም የሶሶና አፍሪካ ሀገራት አንቀበልም ማለት ነው ቀድሞ ያወቁ ወይ ደግሞ ብር ያልገዛቸው መስሉ የኛዎቹ ተቀበሉታል ካፍሎ በነፃ ነው የገባው ሲገባ ማለት ግን ሲስተም ውስጥ ገባ ሲስተም ውስጥ እኛም ተቀላቀለ በጣም ብዙ ተቀላቀለ ገበሬውንም ከእንትኑ አስወጡት አሁን ላይ ዶላር ስለጨመረ አሁን ለምሳሌ እንቁላል ይጨምር ዶላር ስለጨመረ አንድ የዶላር ምንዛሪ በጨመረ ቁጥር ድሮ እንቁላል አይጨምርም ነበር አይሳስ አሁን ግን ይጨምራል ኢምፖርት ቢደረግ ሁሉ ነገር ዶሮም ኢምፖርት ነው ምግቡም ኢምፖርት ነው ሁሉ ነገር ስለሆነ ማለት ከዛ በኋላ ደግሞ ሰላም ባይኖር ንብጥብጥ ቢኖር ዶሮ ይጠፋል ነው ይጭራሽ ይጠፋል ለምሳሌ እኔ ወጥቼ ዶሮቹን መንከባከብ ካልቻልኩኝ እህል መግዛት ካልቻልኩኝ ምርት ይቆማል በጣም ተቸግረን ነበር የሆነ ሰዓት ላይ የነበሩ ብጥብጦች ህይወታችንን ምስቅልቅል አድርጎት በቃ በማበድና ባለማበድ ማለት ምክንያቱም ሆድ አላቸው አንድ ቀን ከተቋረጠ አሁን ለምሳሌ ለአንድ ቀን መጠጣት ከሚገባቸው ወተት ውሃ በታች ከጠጡ ለአንድ ሳምንት እንቁላል የለም በነገራችን ላይ ይሄ እንትን ነው ዴፊኒትሊ የለም ዜሮ ይወርዳሉ የተሰሩበት መንገድ ማለት ዜሮ ይወርዳሉ ስልክ ዜሮ እኔ በህይወቴ እኔ ዶሮ አይደለም ብለው ለዛ ምን ሰርተው እንደሰጡን አላውቅም ዜሮ ነው የሚወርዱት ዜሮ አሁን ለምሳሌ ጠዋት ከ500 ዶሮ አራት ከምናምን አንስተር ሊሆን ይችላል በዚህኛው ቀን በዛኛው ቀን የሆነ ድምጽ ሰምተው እንትን ብሎ 20 እንቁላል ሊሆን እንምታነሰው ያ ሁሉ ዶሮ ይውጣል እንዴ እንቁላሉ ወደ ውስጥ እንዴት ነው ይዘጋጃል ነው በሳይንሱ መንገድ ይዘጋጃ የተዘጋጀ መጣል አለበት ስሜት የተረበሸ ብሎ ይቷል ይቻላል እንዴም ለሰው አይገባም ስለዚህ ስራው ላይ ካለ ለበስተቀር አይገባም አሁን ዶሮ እኔ ውጭኝ እንደዚህ ብነግረኝ አላምንም ስለዚህ ውሸትን ነው ማለት ግን ይሄ እውነት ነው አሁን ይሄ የሚያስፈራው እውነት ነው ስለዚህ ምንም ልቀይረው ማትችል ሰው ሊያምነኝም ይችላል ስትናገር ውሸት ሊመስል ይችላል ግን እውነት ነው በቃ ድፍን እውነት ነው በዶሮ ላይ ብቻ ግን ደሞ አይደል ግን አሁን ልክ ደዛ ነው ለካሁን ለምሳሌ የሰብሉ ላይ ስላልሰማሁ ስለ ዶሮ እናገራለሁ ደረቴን ንፍጭ ይመለው እንዴት ነው እንት ነበር ይልቅ ስንዴ እኔ ማቆ የሆነ ጥቁር ስንዴ ነበር ከካናዳ ነው ኬት እሱ መልሰ በተክሎ አይበቅልም አንድ ዙር ይዘራል ይበቅላል አሁን ግን ትልቁ ጥያቄ ምን መስል በጣም የሚያስቀው ፓርት ማለት የተሻሻለ ዝርያ እየተባለ ዝርያዎች ይጠፋሉ ዝርያ ማለት አንድ ቦታ ላይ ይዘራል እዚህ ያለው መግደሉ ነው ችግር እዚህ አንድ ዝርያ መግደሉ ብቻ አይደለም አንድ ዝርያ አየር ንብረት ይቆቀማል ምንም ሰርቫይቫል አይደል በምድር ተርፎ ይመጣልና እንትን አየር ንብረት ይቆቀማል አካባቢ ላይ ያሉት በሽቶች ይቆቀማል ተረዳኝ የትኛውንም ተጽኖ ተቋቁሞ የሚያድግ ነገር ነው ለዛ ነው ያደገው ለዛ ነው ተርፎ የተገኘ እና ያን ዝርያ አምጥተክ በሌላ ስትተካው ማለት ነው አንደኛ አብሮ የሚመጡ በሽቶች አሉ በጣም ሰው ያልተዛዋን ኢትዮጵያ ውስጥ የገባ በሽታ ለሮ በሽታ
እንትናቸው ስማቸው እየጠፋኝ ነው። ምን የከተማ ሀገር ስም ነው ለምን እየጠፋኝ? ችግር የለም እንደዚህ አንገት እየቆለ መናን የሚገል ኢትዮጵያ ውስጥ አልነበረ። አሁን ለምሳሌ ዶሮቹ ክትባት መውሰድ አለባቸው። የኢትዮጵያ ዶሮ ተከትቦ አድጎ ያቀም የትኛውም ዶሮ ኢትዮጵያ ውስጥ ክትባት ሰጥቼ ያሳደኩት ሚል ካለ እኔ ይገረማል። እነዚህ ግን ክትባት አንድ አይደለም ተሳጣቸው ክትባት በነገራችን ላይ ተከታታይ ክትባት ነው ተሳጣቸው። የተፈለፈሉቀን ተሳጣቸው አንድ ቀን ከዛ የምናምን ቀን ከዛ የምናምን አንተ ኒውካስትል ይባላል ኒውካስትል ክለብ ነው ወድ አገር ከተማ ከተማ በዛ የተሰየመ ኒውካስትል ዲዚዝም ይባላል። አሁን እሱ የመጣው ከነዚህ ዶሮች ጋር ክትባቱ መስሎት ነው የመጡት በሽታው አይደለም የመጣው ተረዳ ክትባቱ መስሎት ክትባቱ ማለት የተዘዊ ከርቨርጅ በሽታ በሽታው እዛ ከኢትዮጵያ ዶሮ ጋር ሲገናኝ የኢትዮጵያ ዶሮ መቆቋም አቃተው። አሁን ያበሻ ዶሮ በጣም ትልቁ ገደው በሽታው እሱ ነው። ሆን ተብሎ ነው ቢባልም ራሱ እኔ አሁን እላለሁ እኔ ደረቴ ነፍቼ ሆን ተብሎ ነው እላለሁ ተረዳ። ምክንያቱም ይሄ ማወቅ መቻል ይገባል። ለምሳሌ አንድ በሽታን ክትባት ይዘስት መጣ ማለት ነው እንደሚያመጣው ነገር ሳላቆ ነው ልትላችሁ ትረደኝ እዛ ሙያ ላይ ነኝ ብለክ ኃላፊነት የሞሰድ ግዴታ አለብ። በዛም መንገድ ላይ የፈቀደውም ሰውዬ ያንን ያረጋውም ሰውዬ ሁሉም ተጠያቂ መሆን መቻል አለባቸው። ምክንያቱም ክረምት ላይ አይተኮና አሁን ለምሳሌ ያበሻ ዶሮ አምጥተህ ከገበያ ለቤት ሳምንት አይቀመጥ ሞክሩት እስቲ ግዙና በጣም ብዙ ሰው በዚህ ሆኖበት ነው ይችላል ያበሻ ዶሮ ገዝቶ ቤቱ አይቀመጥ ይሞታል። ያበሻ ዶሮ ከገበያ ገዝተህ በጣም አንኛ ዶሮ ለማግኘት ክፍለ ሀገር ነው የምንሄደው ያበሻ ዶሮ ለማግኘት ሐሳቡ ቀላል ሊመስልና ሊያስቅ ይችላል። የምሬ ነው። አሁን ለምሳሌ አንድ ዶሮ ሳምንት የሚቆይ ወደ መጨረሻ ሙሉ ለሙሉ የኔ ፕሮግራም ነው ይመስል አይ አውራ እኛ አክቹሊ መስማት ነው የምንወደው። አይ የኔ ፕሮግራም ነው ይመስል መስማት ነው የምንወደው። አዎ ማን ይናገር ሰው ካለ አሁን ጀምራል። አዎ ጀምራል። ያ በቃ ቀጥልና ማለት ነው። በጣም ቀረ በጣም ረጅም ሰዓት ስለ ዶሮ አውርተሃል። ዶሮ ላይ ያለ ሰዓት ሐሳብ ቀሪያለች ሳል በላትና እንትን ስለ ዶሮ ረጅም ሰዓት አውርተናል። በጣም ብዙዎቻችሁ ስለ ዶሮ ሳውራ ሊሰለቻችሁ ይችላል። ነገር ግን አንድም ተረት አለች ብዙዎቻችን እናቃት የሆነ ሰው ሊስቅ ይችላል። አሁንም ተረቱ ያው አንድ ሰው ስለ ቀኔ ነው ያወራን የነበረውና ቀኔ የሆነ ትልቅ ሰው ነበሩ ሊቃውንት አሉና የሆነ መብራትክ ከተከተ የሆነ ትልቅ ሰው ነበሩ ሊቃውንትና ቀኔ የሚቀኙ ተቀኙ አሉና ያው ትክክል ላይ ነው ይችላል ማውራው ተረት የተሳሳተ ሊኖር ይችላል ታርሙኛላችሁ። የሆነ ሊቃውንቱ ተቃኙ ከዛ በኋላ የነበሩት ሊቃውንቶች ተቃላ ሰሙና ዝም አሉ ማለት ነውና አንድ ተማሪያቸው ግን መጣና በጣም ያጨበጨበ ምናምን ዛሬ ተቀኙት ቅኔ በጣም እንዴት አይነት ነገር ነው ምናምን አለ እና ሰውየው ያን የተናደዱ አሉ። እና ልክ እንደዛ ነው አሁን ለምሳሌ የምናገረው ነገር ስለ ዶሮ ሳውራ ስለ ዶሮ ከሰማችሁኝ እናደዳለሁ። ዶሮ ብቻ ሐሳብ ይዛችሁ ከሄዳችሁ ያነሳውን ሐሳብ በጣም ረጅምና ትልቅ ውስብስብ ስለሆነ ማለት ነው እንደዛ አለ ማለት ነው። አዎ ሌላም ተረት ነበር ማለት ነው። አዎ የትኛው ተረት ነበር? ራስዎ አዎ እና ዋናው አላማ ምንድነው? ዛሬ መጥቶ እዚህ ረጅም ሰዓት እንዳወራ ያደረገኝ እንድናገርም ፍቃደኛው ነኝ የትኛው መንገድ ላይ ያው አላማና ግብ አለን በያስባለው ሁላችንም ለናሳከውና ለንደርስበት ምንፈልገው ነገር አለ። ያው አላማይና ግቤ ያው አሰልቺ ሊሆን ይችላል ለብዛም ለብዙ ሰው በጣም ብዙ ሰው እንደብድም ላይ ይችላል በጣም ብዙ ሰው ደግሞ ማይረባ ጥራዝነት ተቀምና ሊል ይችላል። ነገር ግን ዋናው አላማ እኛ ከረፈደን እየነቃ ነው ብዙዎቻችን ያው ያነቃ ነው ስለ እኔ የነቃውት ለማለት ነው የነሱን ባላቅም እንከረፈደን ነቅተናል። የራሳችንን ህይወት በራሳችን እጅ መጻፍ እድሉ የለንም አሁን እኛ ተነጥቀናል ኦልሞስት። ነገር ግን የልጆቻችንና የልጅ ልጆቻችንን ህይወት ማስተካከል እንችላለን። ያው ባይወለዱም ቢወለዱም ልጆቻችን ምናልባት የነሱን ህይወት መቀየር ከቻልን ካልቻልን ግን የተሻለ ከኛ ቀድሞ እንዲነቁና እኛ ያለፍንበት እኛን ላይ ያለው አሁን የምጥረው እንትን መጋጋጥ እኔም ማረገው መጋጋጥ ለመናገር ለማሳወቅ ምጥሮን ቢያንስ ያወቀ የተወሰነ ሰው ካለ የተሻለ ነገር የተሻለ መፍትሄ ይፈልጋሉ ተብሎ ነው። እና ይሄ ነገር በጣም ትልቅ ነው ልታረጓችሁልም ታሳኳችሁልም ሊሆንኩ አይችልም እንዴ አንድ በአንድ ግለሰብ አንድ ነገር እንደዚህ ሊያርግ ይችላል ሊለውጥ ይችላል ሊባል ይችላል። ነገር ግን አንድ ተረታለች ቀድም ያልኩ ተረት ሷናት እና በሆነ ጊዜ ላይ ነው አሉ ሆነ ትልቅ ከተማ ተቃጠለ ከተማ ተቃጠለና ሁሉም ሰው ሰዓት ምናምን ነደዋል እና አዋፋት ብቻ ነበር ይቀርው ከአዋፋት ውስጥ ድንቢጥ ወፍንም ታቋታላችሁ ድንቢጥ እንዴ ትንሽው አይቺ ወፍጮ ቤት ምናቃት ትንሽው እሷ ባፏ ውሃ ያያዘች እንግዲህ አዲስ አበባን የሚያክል ከተማ ልታጠፋ ከሌላ ከተማ ውሃ እየተሸከመች እየመጣች ትደፋለች ማለት እና ቁራ ሲወጣ እሷ ስትገባ ተገናኙ ማለት ቁራ እየሸሸ ያ ሁሉ ቁራ እንደምትፈኑ ነው ይሆነ ሽሌላውን አሞራን በል ከዛ
ወሪት ነሽ ምናምን አላት እንዴ ዋ ይዤ ይርኩኝ ላጠፋ ምናምን ያምሻል እንዴ አንቺ ደፋሽበትም አልደፋሽበትም ውሃው አይጠፋም እንዴ አሳቱ አይጠፋም ከዛ እንዴ እንዴት ነው ምናምን አይ ለሁለት ነገር ነው ማርጓለች ድልሚጥ አንደኛው ጥራቴን አይቶ ያፈጣሪ አለና ፈጣሪ ልፋቴን አይቶ እሳቱን ያጠፋው ተመስገን ሙክር ያለው ያቅሚን ሁለተኛው ነገር ደግሞ ያው እንደ አንድ አማኝ ሁላችንም እንሞታለን እና ከሞትም በኋላ በእግዚአብሔር ፊት እንቆማለን እና ይሄ ሁሉ ነገር ሲደረግ አንተ ምን ያረክ ነበር የሚባል ጥያቄ አለ እና እኔ ያቅሚን ያረኩ ነበር እና ተጠያቂያቱንም ማለት ነው እና ሁላችሁም በመሰሩ ስራ ላይ ለውጥም ላይመጣ ይችላል ግዝፈቱ ከእናንተን ጋር አንጻር ሲታይ ምንም ለውጥ ላይመጣ ይችላል የምታደርጉት ነገር ነገር ግን ስለ እነዚህ ሁለት ነገሮች ማረግ አለባችሁ አንደኛው ያቅማችሁ ባቅማችሁ ደረጃ ማረግ ማለት ነው ሁለተኛው ደግሞ አምላክ ካላችሁ በአምላካችሁ ፊት ስትቆሙ ያቅሚን አርጋለሁ ለማለት ለዛ ነው እንደዚህ አይነት ነገሮችን አሁን ካልኩ ከቀደም መሐሌ የሆነ ስለእንትና አውርተ ነበር የወደቀ ሰው ስለማንሳት አውርተ ነበር የወደቀው ሰው ማንሳት ጉዳቱን ባይቀንስለትም ግን ትክክለኛው ነገር ማንሳቱ ስለሆነ አንሶ እየተባላችሁ ነው ለማለት ነው ያሳይ እንደዛ ነውና የዛሬው ጭቅጭቃችንና ረጅም ክርክራችን ውይይትና ንግግራችን ይሄን ይመስላል በእርግጥ አንዳንድ ሰዎች ስቀውብናል ያው ከዶሮ ውጭ ያለፈ ነገር አንደርስታንድ ማድረግ ማይችሉ ሰዎች አሉ እና እንደነዛ አይነት አንዳ የማስረዳት ችግር ስላለብኝ አንዳንድ ስሜት ይሆናል የማስረዳት ችግር ሁሉም ሰው እንደምንናገረው ላይረዳን ይችላል አንብዛም ብዙ ሰው ጥያቄ ሊያነሳ ይችላል እነዚህን አሁን ያነሳናቸው ጥያቄዎች ላይ የተወያየንባቸው ሐሳቦች ላይ እንዴት እንደዚህ ሊሆን ይችላል የሚል ሰው በጣም ብዙ ሰው እንደሚኖር ተስፋ አረጋለሁ ያ እንድን በተቻለ መጠን ደግሞ ሌላ ጊዜ እንመለሳለን ፍሬ እናገኝበታለን ብላችሁ እዚህ ደረሳችሁ ሰዎች ትግስታችሁን እናደንቃለን አዎ በጣም እናደንቃለን አዎ ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልን yes wow love መልካም ጊዜ